ጤና ይስጥልን ተመልካቾቻችን፣ ይህ የኮንቨርሴሽንስ ዩናይትድስ ፕሮግራም ነው። ፕሮግራሙን አዘጋጅቼ የማቀርበው እኔ አወል ቃሲም አሎ ነኝ። ኢትዮጵያ ብዙሃነትን ማዕከል ያደረገ ህብረ ብሔራዊ የፌዴራል ስርዓት መገንባት ከጀመረች ኦልሞስት 3 አስርት ዓመታት ሊሆኑ እየተቃረቡ ነው። የፌዴራዊ ስርዓት የግንባታው ሂደት ግን ከመጀመሪያው ችግር ገጥሞት ነበረ። ችግሮቹ ዘርፈ ብዙ ናቸው። ከነዚህ ውስጥ ኮንቨርሴሽንስ ኢን አይዲያስ 2 መሰረታዊ የምንላቸውን ችግሮች በሁለት ክፍል አድርገን እናያለን። የመጀመሪያው ችግር ከመጀመሪያው ጀምሮ ፕሮጀክቱ ችግር አለበት። ከዚህም ውስጥ የጎሳ ፖለቲካ ላይ የተመሰረተ ይላሉ። ይህንን የመልቲናሽናል ወይም ደግሞ የህብረ ብሔር አካሄድ ማለት ነው። ያ አካሄድ ኢትዮጵያ በዛ ጊዜ በነበረባት ፖለቲካዊ ችግር ያን ጊዜ የነበሩ ነባራዊ የሚባሉ ሁኔታዎች ለነዛ ነባራዊ ሁኔታዎች ምክንያት ተብሎ የሚቀርቡት የታሪካዊ ክስተቶች በጊዜው ከነበሩ የትግል አካሄዶች ወይም አጋጣሚዎች ነጥረው የወጡ የፖለቲካ ጥያቄዎችን ለመመለስ አግባብነት ያለው ፕሮጀክት አልነበረም ብሎ የሚከራከሩ ይሄ ክርክር የተለያዩ ናሽናል አስፒሬሽንስ ያላቸው እንደዚሁም ደግሞ ይሄ ናሽናል አስፒሬሽን በተለያየ ብሔርተኝነት ኢንፎርም የሚደረግ ክርክር ነው። ስለዚህ ዛሬ በጥልቀት የምናየው ይህንን ነው። በሁለተኛ ደረጃ ይህን የሀገር ግንባታም በተወሰነ ደረጃ ኢምፓክት አድርጓል ከሚባሉ ችግሮች ውስጥ በሚቀጥለው ፕሮግራም መዳሰስ የምንሞክረው ከህገ መንግስቱ አረቃቀቅና አጸዳደቅ ጀምሮ የነበሩ የዲሞክራሲያዊ ወይም ደግሞ ፉል ፓርቲሲፔሽን ሙሉ ተሳትፎ ፕሮግራሙ አካሄዱ ላይ አለመኖሩን ተያይዞ ካለመኖሩ ጋር ተያይዞ በፓርቲ ደረጃም ይሁን በህገ መንግስቱ ዲዛይን ላይ የሚነሱ ብዙ ችግሮች አሉ። ያንን የሚመለከት ሌላ ፕሮግራም ይዘን እንቀርባለን። ለዛሬ ግን የምንመለከተው በመጀመሪያ ጊዜ የገለጽኩት ህብረ ብሔራዊ የፌዴራል ስርዓት ኢትዮጵያ ውስጥ 1991 ለነበረው ችግር አግባብነት የነበረው አካሄድ አይደለም የሚል ክርክር የሚያነሱ ከዚህ ጋር በተያያዘ የተለያዩ ናሽናል አስፒሬሽንስ የተለያዩ እነዚህን አስፒሬሽኖች ደግሞ ኢንፎርም የሚያደርጉ የተለያዩ ብሔርተኝነቶች ኮንቴንዲንግ ናሽናሊዝምስ የምንላቸው ፎርሞች አሉ፣ ኃይሎች አሉ። እነዚህ በምን አይነት መልኩ የኔሽን ቢልዲንግ ወይም ደግሞ የፌዴራሊዝምን ቢልድ የማድረጉን ፕሮጀክት ኢምፓክት አድርገዋል የሚለው ነገር ላይ ነው የምንወያየው ማለት ነው። እዚህ ላይ ለመወያየት 3 እንግዶችን ጋብዣለሁ። እነዚህ እንግዶች እነዚህ ጉዳዮች ላይ ኤክስፐርቲዝ ያላቸው በተለያየ ጊዜ የተለያየ ስራ ይሰሩ ናቸው። እንግዶቼ ከኒውዮርክ ዶክተር ሽመልስ ቦንሳ። ዶክተር ሽመልስ ከዚህ በፊት የአዲስ አበባ ዩኒቨርሲቲ የህግ ዲፓርትመንት ውስጥ መምህር ነበሩ። አሁን በኒውዮርክ ስቶኪ ብሮክ ዩኒቨርሲቲ የረዳት ፕሮፌሰር ሆኖ ያገለግላሉ። ከናሽናሊዝም ጋር የተያዘ በኔሽን ጋር የተያዘ ብዙ ሪሰርች ስራ ሰርተዋል፣ መጽሐፍ ጽፈዋል፣ አርቲክሎች አሳትመዋል። በመቀጠል ከቶሮንቶ አቶ ሰሚር ዩሱፍ። ሰሚር ዩሱፍ ከዚህ በፊት በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ዲፓርትመንት ውስጥ መምህር ነበሩ። በአሁኑ ጊዜ በቶሮንቶ ዩኒቨርሲቲ የፒኤችዲ ዲግሪ እጩ ናቸው። አቶ ሰሚር የተለያዩ ጽሁፎችን ኢትዮጵያ ታሪክ ላይ፣ ኢትዮጵያ ውስጥ የሚንጸባረቁ የተለያዩ ብሔርተኝነቶች ላይ ጽፏል። በአሁኑ ጊዜም ተመሳሳይ ጉዳይ ላይ ሪሰርች እየሰሩ ነው። ቶሮንቶ ዩኒቨርሲቲ ውስጥ በአስተማሪነት ያገለግላሉ። በሶስተኛ ደረጃ ዶክተር ሐሰን ሁሴን ከሚኒሶታ። ዶክተር ሐሰን ሁሴን በሚኒሶታ የሴንት ሜሪስ ዩኒቨርሲቲ ረዳት ፕሮፌሰር ናቸው። በኦሮሞ ትግል ውስጥ በተለያየ ጊዜ የተለያየ ተሳትፎ ነበራቸው።
ጸሐፊ ናቸው፣ አክቲቪስትም ናቸው። ሶስታችሁንም በኮንቨርሴሽንስ ኢን አይዲያስ ስም እጅግ በጣም ላመሰግናችሁ እፈልጋለሁ። እስቲ ወደኋላ ልመልሳችሁ እፈልጋለሁ። ከጊዜ አንጻር እንዳልኩት እንግዲህ የምንወያየው ዛሬ የተለያዩ መገለጫ ያላቸው ብሔርተኝነቶች አብዛኛውን ኢትዮጵያ ውስጥ የምናየውን የፖለቲካ ፎርም ዲተርሚን ያደርጋሉ፣ ኢንፎርም ያደርጋሉ፣ ዲተርሚን ያደርጋሉ። 1991 ላይ ይህ አሁን ያለው ህገ መንግስታዊ መዋቅር ሲቀረጽ ሲታሰብ በዛ ጊዜ የነበረው ፎርምስ ኦፍ ናሽናሊዝምስ በምን አይነት መልኩ ነው ይህንን የኔሽን ስቴትስ ቢልዲንግ ፕሮጀክት በምን አይነት መልኩ ነው ኢንፎርም ያደረገው? ምን ያህል ጫና ነበረው ናሽናሊዝም በዛ ጊዜ 1991 ላይ በነበሩት ነባራዊ ሁኔታዎች አንጻር ምን ያህል ነበረ ኢንፍሉዌንሱ? ሽመልስ፣ ከአንተ ልጀምር። እሺ፣ አመሰግናለሁ በዚህ እድል በዚህ ላይ መሳተፍ በመቻል በጣም አመሰግናለሁ። እንግዲህ በዘጠናዎቹ ፈረንጅ አቆጣጠር ድምፅ ትንሽ አይሰማም። ኦኬ። የ1990ዎቹ ዓመተ ምህረት መጀመሪያ አካባቢ ላይ የኢትዮጵያ ፖለቲካ መሰረታዊ በሆነ መንገድ ትልቅ ለውጥ ያሳየውና በዛን ጊዜ የነበረው የመንግስት ለውጥ እና የስርዓት ለውጥ የመጣባቸው ምክንያቶች ሰፋፊ ረጅም ታሪክ ያላቸው ናቸውና እነኛ ሲንከባለሉ የመጡ ችግሮች አድሬስ ለማድረግ አንድ የተደረገ ሙከራ ነው በ90ዎቹ መጀመሪያ ላይ የተሰራው ስራ እና ይሄ አሁን ሰዓት ተግባራዊ የሆነ ያለው ፌደራሊዝም ከነ ችግሮቹ ማለት ነው መፍትሄ እንዲሆን እንግዲህ የተደረገበት ምክንያት ረጅም ጊዜ በተለይ ደግሞ በተማሪዎቹ እንቅስቃሴ ጊዜ ይነሱ ከነበሩት አንደኛው ጥያቄ እንግዲህ የተማሪዎቹን እንቅስቃሴ አይ ቲንክ ዋና መሰረት አድርገን እንውሰደው። መጀመሪያ አይደለም፣ በእርግጥ የችግሮቹ መጀመሪያ በዛ ዘመን አይደለም፣ ግን ችግሮቹን አርቲክሌት ማድረግ የተጀመረበት መወያየት እና መፍትሄ አቅጣጫ መጠቆም የተጀመረበት አካባቢ ነው። ያኔ በ1960ዎቹ አካባቢ በአዲስ አበባ ዩኒቨርሲቲ ውስጥ በነበሩ ተማሪዎች ይደረግ የነበረው ውይይት ያጠነጥን የነበረበት አንደኛው የመደብ ትግል በሚለው ላይ ነው። ሁለተኛው እንግዲህ የብሔር ጭቆና በሚለው ላይ ነው እና በእነኝህ ኃይሎች የተደራጁ ሀሳቦች ነበሩ። እንግዲህ ዋናው መታገያ የነበረው ኢትዮጵያ ውስጥ ከ1960ዎቹ ጀምሮ ዋና ቁልፍ ነገሮች አንደኛው የመደብ፣ ሁለተኛ ደግሞ የብሔር ጭቆና የሚለው እና ደርግ ወይም ደግሞ በ75 እንደ ፈረንጆቹ አቆጣጠር ስልጣን ላይ ወጣው የመደብን ትግል አስቀድሞ በማየት የመደብ ትግል ነው ዋናው መታገያው በማለት እንደ መፍትሄ አድርጎ ያስቀመጠው ስርዓቱን በማፍረስ የሶሻሊዝምን ፍልስፍና በመከተል የመደብን ጭቆና አስቀርቻለሁ የሚል ነበር። የሁለተኛው ዋናው የትግሉ የሚዋቀርበት ሀሳብ የነበረው የብሔር ጭቆና በተወሰነ ደረጃ አድሬስ ለማድረግ ሞክሮ ነበረ። ይሄ የብሔር ብሔረሰቦች ከፍቶ በተወሰኑ ቋንቋዎች ደግሞ ለማስተማር ተሞክሮም ነበረ። እነኚህ ግን በቂ መፍትሄዎች ስላልነበሩ ዋናውን መሰረታዊ የሆነውን ጥያቄ አድሬስ ስለማያደርግ ችግሩ እየተንከባለለ መጡ። ዘጠናዎቹ መጀመሪያ ላይ ወደ መጣው የመንግስት ለውጥ ለመድረስ ችለናል እና እነኚህ ትልቅ ሁለቱ ይሄ ክላስ እና ናሽናል ኦፕሬሽን የሚሉት ሁለቱ የመታገያ ሀሳቦች ቁልፍ ነበሩ ብዬ አስባለሁ። በዛ ዙሪያም ደግሞ የተለያዩ የብሔረተኝነት ወይም የናሽናሊዝም የምንለው
እንቅስቃሴ ነበረ እንደምናውቀው የፓን ኢትዮጵያን የሚባለው ናሽናሊዝም አለ ህብረ ብሔራዊ ኢትዮጵያ ብሔረተኝነት የሚባለው አለ እሱ ራሱ አንድ አይደለም ምክንያቱም በውስጡ ራሱ ብዙ ክፍልፋዮች አሉበት የኢትዮጵያ ብሔረተኝነት ህብረ ብሔራዊ ናሽናሊዝም የምንለው ራሱ በውስጡ ብዙ ዲቪዥንስ ወይም ክፍፍል ስላለ ብዙ ጊዜ አይነገርለትም እንደገና ደግሞ ኤትኒክ ናሽናሊዝም በምንለው በብሔር ደረጃ በተዋቀረው ናሽናሊዝም ዙሪያ ራሱ አንድ አይደለም ብዙ ክፍልፋዮች አሉ የተለያዩ ሀሳቦች አሉ ስለዚህ እነኚህ ነገሮች ናቸው እንግዲህ የተሰበሰቡ መጥተው በዘጠናዎቹ ላይ የፌዴራሊዝም ወደሚባለው ሀሳብ እንዲመጣ ያደረገው ለመጠሪያ እንግዲህ በዚህ ልላፍ ነው እስቲ ወደ ሁለቱ እንግዶች ይመጣሉ አንድ ነገር ክላሪፋይ ለማድረግ አሁን ዲስክራይብ ያደረጋቸው ነበሩ ያልካቸው ችግሮች ነበሩና ከነዛ ችግሮች አንፃር ፕራክቲሱን እንተውና እንደ ሐሳብ እንደ መልስ ህብረ ብሔራዊ ፌደራል ስርዓት አግባብነት የነበረው መልስ ነው ትላለ ያን ጊዜ ለነበረው ችግር ፕራክቲሱ ምናምን ተው እሱ ላይ ይመጣል ፕራክቲሱ ኦኬ ፕራክቲሱን አናውራውና እንደ ሐሳብ ደረጃ የማልቲናሽናል ፌደራሊዝም ወይም ህብረ ብሔራዊ ናሽናሊዝም እንደምፍቴ ታየዋለን የምትለኝና ራሱ እንደ ሐሳብ የራሱ የሆኑ ፕሮብለሞች አሉት ለምሳሌ የማልቲካልቸራል ወይም ህብረ ብሔራዊ ናሽናሊዝም የአንደኛው አሳምሽን የተዋቀረበት አንደኛው ሐሳብ ምንድን ነው? ይሄ ማንነትን ወይም አይደንቲቲ የምንለው ነገር የቀረጸበት መንገድ ውስን ነው ብዬ አስባለሁ። ምክንያቱም ማንነት እንግዲህ በተለያየ መንገድ ይተረጎማል። አንደኛው ለምሳሌ በናሽናሊዝም ቲዮሪዎች ውስጥ ፕራይሞርዲያል የምንለው አለ አይደለም? ደምን ቋንቋን መሰረት አድርጎ ዲፋይን የሚደረግ የሚገለጽ የሚታይ ማንነት አለ። እዛ ውጭ ደግሞ ይሄ ኮንስትራክቲቪስት የምንለው ወይም ኢንቨንት የምናደርገው በተለያየ ታሪክ አጋጣሚዎች ሁሉ የምንፈጥረው ማንነትም አለ። የኮንስትራክቲቪስት የሆነ አይደንቲቲ አለ። ኢንስትሩመንታልም የሆነ አለ። እና የተለያዩ የአይደንቲቲ ዴፊኒሽንስ ትርጉሞች ነበሩ እና ከዛ ውስጥ እንግዲህ የህብረ ብሔራዊ ፌደራሊዝም ያደረገው ምንድን ነው? አንዱን አግኖ ነው ያወጣው። በተለይ የፕራይሞርዲያል የሚባለውን ዴፊኒሽን አግኖ በማውጣት ቋንቋና ደምን ከፍ በማድረግ የተለየ ትርጉም በመስጠት ፖለቲካል ወይም ፖለቲሳይዝ ያደረገው እና በዛ ላይ ነው ያን ኤትኒክ ፌደራሊዝምን የሚያዋቅረው። ስለዚህ ያ ዴፊኒሽን የፕራይሞርዲያል የሚባለው ዴፊኒሽን ፕሮብለማቲክ ነው። ምክንያቱም አንድ ኤትኒሲቲ ብዙ ጊዜ ከዛም በላይ ነው ብዬ ነው የማስበው። ፕራይሞርዲያል ብቻም አይደለም። ምክንያቱም ፊክስድ የሆነ ነገርም አይደለም። ሞባይልም ነው፣ ይንቀሳቀሳል፣ ይለወጣል። እኛም መንቀሳቀስን መለዋወጦችን ኢንቮልቭ ማድረግን የማይቀበል ነው። ይሄ ፊክስ ያደርገዋል። እንመለሳለን ወደ እነዚህ ነጥቦች። ከሁለቱ እንግዶች ልስማ። ቶሮንቶ ሰሚር፣ እስቲ ወደ አንተ ልምጣ። በጊዜው ከነበሩት ነባራዊ ሁኔታዎች አንፃር እንደዚሁም እነዛን ነባራዊ ሁኔታዎች ኢንፎርም የሚያደርጉ ሂስቶሪካል የሆኑ ኮንቴክስቶች አሉ። ከዛ ሂስቶሪካል ኮንቴክስት ከነበረው ትግል ነጥሮ የወጡ የፖለቲካ ጥያቄዎች ነበሩ። ለነዛ ጥያቄዎች አፕሮፕሪየት ትክክለኛ የሆነ መልስ ነበር ወይ ወይም የተሻለው አማራጭ ነበር? ኦኬ አመሰግናለሁኝ ወል። በጣም ወሳኝ ጥያቄ ነው። አይ ቲንክ ያሳለፍነውን 26 አመት ወደ ኋላ መለስ ብለን እንድንገመግም የሚረዳ ጥያቄ ይመስለኛል። ይህንን ጥያቄ ለመመለስ አንድ ሰፋ ያለ ጥያቄ መጠየቅ የሚያስፈልግ ይመስለኛል። ያ ጥያቄ ምንድነው? እንደ ኢትዮጵያ ያሉ ህብረ ብሔር ያላቸው በርካታ ዘውጎች ወይም የዘውግ ብሔርተኝነት ኤትኒክ ናሽናሊዝም የሚስተናገድባቸው ሀገሮች በምን መንገድ ማኔጅ ማድረግ ሞክረዋል? ህብረ ብሔርነታቸውን
diversity አቸውን ማኔጅ ለማድረግ የተከተሏቸው ህገ መንግስታዊ ዲዛይኖች ምን ይመስላሉ ብሎ መጠየቅ የሚያስፈልግ ይመስለኛል። ከነዛ አማራጮች ውስጥ አንደኛው ስለሆነ ማለት ነው ፌደራሊዝም። የብሄር ብዙሃነት ያለባቸው ሀገሮች የተለያየ አይነት አማራጭ አላቸው ህገ መንግስታዊ አቀራረጽ ላይ። የፖለቲካል ሳይንስ ሊትሬቸሩ ብዙ አማራጮችን ያስቀምጣል። ጠቅላላ ሲደረጉ በሊትሬቸር ውስጥ ኢንቴግሬሽኒስት እና አኮሞዴሽኒስት ፖሊሲዎች ይባላሉ። በአማርኛ ለመተርጎም ኢንቴግሬሽኒስት አዋሃጅ ፖሊሲ ልንለው እንችላለን። አኮሞዴሽኒስት የሚለውን አካታች ፖሊሲዎች ብለን ልንተርጉማቸው እንችላለን። ባጭሩ ለመግለጽ አዋሃጅ ስትራቴጂዎች ማለት የአንድ ሀገር ሉዓላዊነት፣ አንድነት፣ ወጥነት ለማስተበቅ የሚደረጉ ወይም ደግሞ የሚካሄዱ ፖሊሲዎች ናቸው። በውስጡ መከፋፈል እንዳይኖር ውህደቱን እንደጠበቀ ወጥነቱን እንደጠበቀ እንዲቀጥል የሚያስችሉ ስትራቴጂዎች ናቸው። አካታች ምንላቸው ወይም አኮሞዴሽኒስት ምንላቸው ስትራቴጂዎች በዛ ሀገር ውስጥ ያሉ ዳይቨርሲቲዎችን በተለይ ደግሞ የባህልና የቋንቋ እንዲሁም ደግሞ የዘውግ ብዙሃነቶችን ለማካተት ጥረት የሚያደርግ የፖሊሲ አይነት ነው። እያንዳንዱ የአዋሃጅ ወይም የአካታች ፖሊሲዎች ውስጥ በርካታ ሰብ አነስተኛ ፖሊሲዎች ሪኮመንድ ተደርገዋል በተለያዩ ስኮላሮች። ለምሳሌ ያህል አዋሃጅ ውስጥ ሪፐብሊክ አዋሃጅ የምንለው አለ። ሪፐብሊክ አዋሃጅ ማለት ጠንካራ የሆነ ፕሬዚደንት የሚኖርበት የማይከፋፈል አገር የሚፈጠርበት ፌደራሊዝምን የማይቀበል ምክንያቱም ይከፋፍላል ይበታትናል ለብሎ ስለሚፈራ አህዳዊ ስርዓትን የሚያራምድ የፖሊሲ አይነት ነው። ለምሳሌ እንደ ፈረንሳይ ሀገር እንደ ቱርክ አይነት ባለፉት አመታት የተከተሏቸው ፖሊሲዎች የአዋሃጅ የሪፐብሊክ አዋሃጅ ወይም ሪፐብሊካን ኢንቴግሬሽኒስት ፖሊሲ የሚባለው ነው። ሁለተኛው የሊበራል አዋሃጅ ሊበራል ኢንቴግሬሽኒስት ፖሊሲ የሚባለው ነው። ሊበራል ኢንቴግሬሽኒስት ማለት ከሪፐብሊካዊ ጠንካራ የሆነ አገር ወይም ደግሞ ወጥነቱ ጠንካራ የሆነ አገር ከመፍጠር ይልቅ የሰዎች ግለሰብ ነጻነት ላይ ትኩረት እናደርግ፣ የሰዎች ግለሰብ ላይ መብታቸው ላይ ትኩረት ስናደርግ ራሱ ቀስ እያለ ወደ አንድነት እያመራን ይሄዳል የሚል አስተሳሰብ ነው። ለምሳሌ አሜሪካ ውስጥ ያለው አይነት ስትራክቸር ሊበራል ኢንቴግሬሽኒስት ፖሊሲ በመባል ይታወቃል። ይሄ አይነት ፖሊሲ ፌደራሊዝምን ይቀበላል። ፌደራሊዝም ሲቀበል ግን ህብረ ብሔራዊ ፌደራሊዝምን ሳይሆን የሚቀበለው ብሔራዊ ናሽናል ፌዴሬሽንን የሚቀበለው ለአድሚኒስትሬቲቭ ወይም ለአገዛዝ በሚያመች መንገድ ፌዴሬሽን ይዋቀራል። ነገር ግን በዘውግ ላይ ተመሰረተ በቋንቋ ላይ ተመሰረተ አይሆንም። ስለዚህ ባጭሩ የሊበራል አዋሃጅ ፖሊሲ የማንነት ፖለቲካን አይቀበልም። ነገር ግን ፌዴራሊዝምን ይቀበላል። ፓርላሜንታሪ ስርዓትን ይቀበላል። ፕሬዚደንሻልን ይቀበል ይችላል። ስለዚህ ከሪፐብሊክ አዋሃጅ ይልቅ ወይም ከዛ የበለጠ የግለሰቦች ነጻነት ላይ ትኩረት ይሰጣል ማለት ነው። እነዚህ ሁለት ፖሊሲዎች የአዋሃጅ ፖሊሲዎች ይባላሉ። በተቃራኒው የአካታች አኮሞዴሽኒስት የምንላቸው ስትራቴጂዎች ውስጥ እንደዚሁ በዋነኝነት ሁለት ስትራቴጂዎች ይጠቀሳሉ። አንደኛው ሴንትሪፔታሊዝም ይባላል። ለምሳሌ ናይጄሪያ አካባቢ ያሉ ሀገሮች፣ ፊጂ በተወሰነ መንገድ የተገበሯቸው ፖሊሲዎች ናቸው። ሴንትሪፔታሊዝም ማለት ዘውግን የሚያቀነቅኑ ብሔር ላይ የተመሰረቱ ድርጅቶች ወደ ስልጣን እንዲመጡ ይፈቅዳል። ነገር ግን ሲመጡ የዘውጋቸውን ጥቅም ብቻ ለማስከበር ብለው ሳይሆን ሰፋ ያለ የአገራቸውን ጥቅም ከግምት ውስጥ አስገብተው እንዲሰሩ የሚያስችል መዋቅራዊ መደላደል ይፈጥራል። ስትራክቸራል ኢንሴንቲቭ ይፈጥራል። ለምሳሌ ፕሬዚደንት ሲመረጥ ከሱ ክልል ብቻ ሳይሆን ከሌሎች ክልሎችም ይሁንታ እንዲያገኝ በማስቀመጥ በህግ መሰረት ከሌሎች ቦታዎች ህግ ይሁንታ ለማግኘት በሚያደርገው ጥረት
ወደ ሞዴሬት ወደ ማከል እንዲመጣ ያስገድደዋል ማለት ነው። ስለዚህ የአገርን ጥቅም ከግምት ውስጥ የሚያስገባ ስርዓት እንዲፈጠር ጥረት ያደርጋል። በስተመጨረሻ የአካታች ምንለው ውስጥ የሚካተተው ኮንሶሺየሽናሊዝም የሚባለው ከሁሉም የበለጠ መሰረታዊ የሆነ ለውጥ እንዲመጣ የሚጥር ራዲካል ሶሉሽን የሚያመጣ ወደ ፕሮሞት የሚያደርግ የስትራቴጂ አይነት ነው። የአኮሞዴሽን ስትራቴጂ አይነት ነው። ይሄ በተለያዩ ሀገሮች ውስጥ ተሞክሯል። ለምሳሌ ኖርዘርን አየርላንድ ውስጥ፣ ቦዝኒያ ውስጥ፣ ሌባኖን ውስጥ የሚተገበረው አይነት ነው። በተለይ ከቀውስ ከትልቅ ቀውስ እና ከኮንፍሊክት የወጡ ሀገሮች ሪኮመንድ የሚደረግላቸው ስትራቴጂ አይነት ነው። ይሄ ስትራቴጂ የተለያዩ ብሔር ወይም የዘው ጋገንቃኞችን በጋራ በማምጣት ህዝባቸውን የሚያስተዳድሩበት የራሳቸው ፌደራል ክልል በመመስረት ማንነት ላይ ስትሪክትሊ የተመሰረተ ፖለቲካ እንዲያራምዱ የሚገፋፋ ስትራቴጂ ነው። ፌዴሬሽን ይደግፋል። ፌዴሬሽኑ ግን እንደ ሊበራል አዋሃጅ ብሔራዊ ሳይሆን መልቲ ኤትኒክ ህብረ ብሔራዊ እንዲሆን ሪኮመንድ ያደርጋል። እነዚህ እንግዲህ አራት የተለያዩ ስትራቴጂዎች ናቸው። የሪፑብሊክ ኢንቴግሬሽኒስት አለ፣ ሊበራል ኢንቴግሬሽኒስት አለ በአንድ በኩል፣ በሌላ በኩል ሴንትሪፔታሊዝም አለ፣ ኮንሶሲሽናሊዝም አለ። እነዚህ አራት የተለያዩ ስትራቴጂዎች ስለ ፌዴራሊዝም ሲያወሩ የተለያየ አቋም ያላቸው። ቅድም እንዳየነው አንዳንዶቹ ፌዴራሊዝምን ከነጭራሹ አይቀበሉ፣ አገርን ያፈራርሳል፣ ያዳክማል አንድነትን ብለው ስለሚፈሩ። አንዳንዶቹ ፌዴራሊዝምን ይቀበላሉ፣ ነገር ግን ብሔራዊ ፌዴራሊዝም ወደ አንድነት የሚያመራ ፌዴራሊዝም መሆን አለበት ይላሉ። አንዳንዶቹ ፌዴራሊዝም መሆኑ ጥሩ ነው፣ ህብረ ብሔራዊም ቢሆን ችግር የለውም፣ ነገር ግን ስትሪክትሊ ብሔር ላይ የተመሰረተ ቋንቋ ላይ የተመሰረተ መሆን የለበትም ብለው ያምናሉ። የመጨረሻው ደግሞ ህብረ ብሔራዊ ስትሪክትሊ ሆኖ ቋንቋ ላይ ዘውግ ላይ የተመሰረተ መሆን አለበት ይላሉ። ፌዴራሊዝምን ብቻ በሚመለከት ወደ አራት አይነት የተለያዩ ትንተናዎች አሉ ማለት ነው። ኢትዮጵያ እንመለስና ወደ እነዚህ ነገሮች እንገባለን። ወደ ኢትዮጵያ እንመለስና ስለዚህ ኢትዮጵያ የተቀበለችው አይነት ስርዓት በ1991 ማልቲናሽናል ፌዴሬሽን ስትቀበል የተሻለ አማራጭ ነበር ወይ የሚለውን ጥያቄ መመለስ በጣም ከባድ ነው። ከባድ የሚሆነው ለምንድን ነው? ለማን ነው የተሻለ የሚሆነው የሚለውን ጥያቄ ያስነሳል። ምንን ዓላማ ለማሳካት ነው የተሻለ የሚሆነው የሚለውን ጥያቄ ያስነሳል። ኢትዮጵያ ውስጥ ተቀናቃኝ ብሔርተኞች ኮንቴንዲንግ ናሽናሊዝምስ ያሉበት ሀገር ነው፣ የነበሩበትም ሀገር ነው። በዋነኝነት ኢትዮጵያ ብሔርተኝነትን የሚያቀነቅኑ ግሩፖች ያሉበትና በሌላ በኩል ደግሞ ጠቅለል ስናደርገው የዘውግ ብሔርተኝነትን ኤትኒክ ናሽናሊዝምን የሚያቀነቅኑ ብሔርተኞች የነበሩባት ያሉባት ሀገር ነች። 1991ም እንደዛ አይነት ሁለት ተቀናቃኝ ብሔርተኞች ያሉባት ሀገር ነች። ስለዚህ የተሻለ ስርዓት ምን ቅድሚያ የምንሰጠው የማንን ፍላጎት ነው? የማንን አስፒሬሽን ነው? የማንን ትልም ነው የሚል ጥያቄ ያስነሳል። ትልማችን ኢትዮጵያን ወደ አንድ እንድታመራ፣ ወደ አዋሃጅ ወደ ሆነ ስርዓት እንድታመራ ከሆነ ማልቲናሽናል ፌዴሬሽን ከዚህ ህልማችን አንጻር ጎጂ ነው ብለን እንወስደው እንችላለን። ህልማችን ወይም ትልማችን ወይም ደግሞ ቅድሚያ የምንሰጠው ነገር የብሔር ጭቁናን ማስወገድ ነው፣ የብሔሮችን ትልም ከግብ ማድረስ ነው የሚል ድምዳሜ ላይ ከደረስን ዋነኛ ትኩረታችንን አድርገን የምንንቀሳቀሰው አኮሞዴሽኒስት ወይም ደግሞ አካታች የሚባሉትን ስትራቴጂዎች በመደገፍ ይሆናል ማለት ነው። ከዚህ አንጻር ከሁለቱም ወገኖች የቀረቡት የመከራከሪያ ነጥቦች አንደኛው የሌላኛውን ጥቅም ያካተቱ አልነበሩ። በ1991 የኢትዮጵያ ብሔርተኞች አምረረው ሲቃወሙ የነበሩት የኢትዮጵያን ማልቲናሽናል ፌዴሬሽን ዋነኛ ምክንያታቸው ምንድን ነው? ይሄ አይነት ፌዴሬሽን ይከፋፍለናል፣ ወደ አንድነት የሚያመራን ፌዴሬሽን አይደለም። ስለዚህ ዳግም አስበነው ሪቲንክ አድርገነው
እስካሁን የነበረንን አንድነትና ወጥነት የሚያስከድልን የሚያስጠብቅልን ስርዓት ሌላ መፍጠር አለብን ብለው መከራከሪያ ነጥብ አንስተው ነበር። ይሄ መከራከሪያ ነጥብ ከነሱ አንጻር አሳማኝ ነው። ከዘውጋ ቀንቃኞች አንጻር ግን ዋንኛ ትልማቸውን የሚያሳካል ነበር። ዋንኛ የዘውጋ ቀንቃኞች ትልማቸው ራስን የማስተዳደር ሰልፍ ዲተርሚኔሽን የሚባለውን አላማ የሚያሳካ ስርዓት ኢትዮጵያ ውስጥ መስራት ነው። ሰሪ ዚያን ትርቪላ ድርግና ለማን የተሻለ ምን አይነት ጥያቄ ለማመለስ ያልከው ነገር አለ? አይ ቲንክ ስለዚህ ለማውራት የተወሰነ ኮንቴክስት ነበር ይመስለኛል በጊዜው። ለማን የተሻለ የሚለው ሁሉ ጊዜም በእንደዚህ አይነት ፕሮጀክት ላይ ላብዛኛው ነው የሚሆነው ይመስለኛል አይደለም? ምን ለማመለስ በዛ ጊዜ የነበሩ ዋና ፖለቲካዊ ጥያቄዎች ሊሆኑ ይችላሉ። ይሄ በዛን ጊዜ ግልጽ አልነበረም እንደ ጥያቄ ነጥሮ የወጣ ግልጽ የሆነ ቪዚብል የሆነ የማሻማ ጥያቄ አልነበረ? አዎ ኢትዮጵያ ውስጥ በዛን ጊዜም ይሁን በአሁን ጊዜ የማሻማ ጥያቄ ማንሳት በጣም ከባድ ነው። እንኳንስ ኢትዮጵያ እንዴት እናስተዳደር የሚለው ጥያቄ ቀርቶ ኢትዮጵያ ምንድነች የሚለው የኢትዮጵያ ታሪክ ምንድነው? ኢትዮጵያዊነት እንዴት ይገለጻል? የሚሉት መሰረታዊ ጥያቄዎች ራሳቸው የሚያሻሙ ናቸው። በዛ ጊዜ የሚያሻሙ ነበር፣ አሁንም ያሻማሉ። የተለያዩ አይነት ላይኖች የመከራከሪያ መስመሮች ኢትዮጵያ ውስጥ መምጣት ይችላል። ስለዚህ እጅግ የሚያሻሙ እጅግ የሚያከራክሩ ቶፒኮች ናቸው እነዚህ። ኦኬ እንመለሳለን ወደዚህ ነጥቦች። እዛው ጋር ቆማለሁ። እንመለሳለን ወደዚህ ነጥቦች። ዶክተር አሰል ወደ አንተ ልምጣ። 1991 በፈረንጆች አቆጣጠር ከነበረው ነባራዊ ሁኔታ አንጻር ወደ ዓለም ተሄዶ ከነበሩት ታሪካዊ ኮንቴክስቶች አንጻር የማልቲናሽናል ፌዴራሊዝም አግባብነት የነበረው መልስ ነበር ወይ ለዛ ጥያቄ? ጥሩ ጥያቄ ነው። መጀመሪያ ማስተዋል የሚገባን ለዘጠና አንድ ለውጥ ምክንያት የሆኑ አራት ግራ ዘመም የሆኑ ድርጅቶችን ኃይሎችን ማስተዋል ያስፈልጋል። አንደኛው ደርግ ነው፣ እንደምታውቁት እሱም ግራ ዘመም ነው። ኢትዮጵያ ሉዓላዊነት መቅደም አለበት ኢትዮጵያ አንድነት በሚል ስም ከሶስት ብሔረተኝነት ላይ ከተመሰረቱ ድርጅቶች ጋር ለ17 ዓመታት ትንቅንቅ ሲያደርግ ነበር ማለት ነው። ከሶስቱ አንደኛው የኤርትራ ነጻነት ግንባር የሚባለው ሻቢያ የሚባለው ነው። የሶስቱ ጥያቄ የራስን እድል በራስ የመወሰን የሚል ጥያቄ ነው ማለት ነው። በዛ ጥያቄ መሰረት ኤርትራ ከኢትዮጵያ እንድትበጠል ሲታገል ነበረ። በ93 በተደረገው ህዝባዊ ውሳኔ ኤርትራ ነጻነቷን እንድትቀዳጅ ተደረገ ማለት ነው። ሁለቱም የሮሞን ጥያቄ ኦነግ ያኔ ሆነ እስከዛሬ አንግቦት አሁንም ከኦነግ ውጪ የሚንቀሳቀሱ ድርጅቶች የኦሮሞ ድርጅቶችም መሰረታቸው የራስን እድል በራስ መወሰን ነው። ያኔ የነበረው አማራጭ ወይ ህብረ ብሔራዊ መንግስት አቋቁሞ ብሔርና ብሔረሰቦች በአካባቢያቸው ራሳቸውን እንዲያስተዳድሩ ተደርጎ የጋራ ሀገር እንዲኖራቸው ወይንም ደግሞ የተለያየ ሀገር እንደ ኤርትራ ነፃ ሀገር መመስረት ነው ያኔ የነበረው አማራጭ። ከመገንጠል የተለያዩ ብዙ ትናንሽ ሀገሮችን ከመፍጠር ህብረ ብሔራዊ ፌዴራሊዝም መስርቶ በዛ ኳን ኢትዮጵያን ማቆየቱ ተገቢ ጥያቄ ይመስለኛል።
በሌላ በኩል አንድ እዚህ ላይ ላነሳ መፈልገው ሐሳብ የጎሳ ፖለቲካ የሚለው ሐሳብ ከአባባሉ አንስቶ በጣም ግራም ያጋባ ነው። ጎሳ የሚለው ቃል የሮሞ ቃል ነው። ኦሮሞዎች ጎሳ የሚለውን ቃል የሚጠቀሙበት በጣም አናሳ ግሩፕ ከ40 50 ቢበዛ 200 የማይበልጡ ሰዎች እነሱን የሚያሳስር ኢንስቲትዩሽን ማለት ነው ጎሳ። ሌላ ወደ አማርኛው ሲሄድ ደግሞ 40 ሚሊዮን የሚሆንን የኦሮሞ ህዝብ የጎሳ ፖለቲካ የሚል ሲያሜ ሲለጠፍበት ብዙዎችን የሚያናድደው ለዚህ ነው። እዛ ውስጥ ለማንሳት የፈለግኩት ዘውግ የሚለው ፕሪሞርዲያል በደም ብቻ ጥያቄው ስለ ደም በደም አንድ መሆንም ብቻ ከዛ የተነሳ ተደርጎ መቆጠሩ አይ ቲንክ ትልቁ ችግር ይመስለኛል። የኦሮሞ ጥያቄ የኦሮሞ ብቻ አይደለም የትግራይ ማንነት ፎር ዳት ማተር የኤርትራ ማንነት በደማንድ ነንና የራሳችን አስተዳደር ያስፈልገናል የሚል አይደለምና ከደም ጋር ማያያዙ ደም ብቻ የኔ ደም ስለሌለ አንተ በሌላው ካታጎሪ ነው ካታጎራይዝ የምትደረገው የሚለው አስተሳሰብ ሰዎች እና ግሩፖች ተቀራርበው በዚህ ጉዳይ ላይ እንዳይመክሩ እንቅፋት ከሆኑት ጉዳዮች አንዱ ይመስለኛልና በዚህ ላይ ትንሽ ጥንቃቄ ማድረግ የሚገባን ይመስለኛል። እስቲ ይሄን ነጥብ ትንሽ ትሪት ማድረግ ፈልጋለሁኝ። ሽመልስ ሶስት ፐርስፔክቲቮች ብለ ያነሳቸው ነገሮች አሉ። ይሄ ፕራይሞርዲያሊዝም፣ ኮንስትራክቲቪዝም እና ኢንስትሩመንታሊዝም ያልካቸው ነገሮች አሉ። ኢንተርምስ ኦፍ ይሄ ማንነት ፖለቲካ በምን አይነት መልኩ ነው ራሱ ኦርጋናይዝ የሚያደርገው ሞቢላይዝ የሚያደርገው ቤዙ ምንድን ነው ከሚለው ጋር በተያያዘ ዶክተር አሰን እንደሚለው ኢትዮጵያ ላይ ያለው የፖለቲካ ስርዓት የአደረጃጀት መሰረቱ ፕራይሞርዲያሊዝም አይደለም፣ ወደዛ ያዘነበል አይደለም የሚል ፖይንት ነው አሁን ያነሳው። አንተ ቅድም ያልከው የፌደራል አሬንጅመንቱ መሰረት ያደረገው ፕራይሞርዲያል የሆኑ አይደንቲቲዎች ነው የሚል ነው። እስቲ እሱ ላነሳው ነገር ምንድን ነው የአንተ ሪስፖንስ? አመሰግናለሁ። ቅድም የመልቲ ናሽናል ፌደራሊዝም የተዋቀረበትን አንጓዎችን የቆመበትን የቴዎሬቲካል ፍሬምወርኮችን ዲስክራይብ ለማድረግ ነበር የሞከርኩት እና አሁን ያልካቸው ሶስቱ ነገሮች ጠይቀት ነበርና ፕራይሞርዲያሊዝም እንግዲህ ያው ብዙ ጊዜ ቴዎሬቲካሊ ዲፋይንም ሲገለጽም የምናየው እነኚህን ካልቸራል የሆኑትን ነገሮች ፕሪቪሌጅ ያደርግና በዛ ላይ ነው እንግዲህ መሰረተው በካልቸራል ስታፍ የምንላቸው ነገሮች ገነው ይወጣሉ። እና በዛ ውስጥ ነው እንግዲህ አሁን ለምሳሌ ቋንቋን በሚልበት ጊዜ ኢምፖርታንት ነው በጣም ቁልፍ ነገር ሆኖ እንደ መገለጫ ሆኖ ይቀርባል። ይሄ በተለይ ቋንቋ ኢዝ ኢምፖርታንት። ደም እንግዲህ በሚልበት ጊዜ ስፔሲፊክሊ ካንድ ኮመን ፓርቲኩላር ኮሚኒቲ ጋር ከተወሰነ ማህበረሰብ ጋር በማገናኘት ሳይሆን የፕራይሞርዲያል አይደንቲቲ ተነጥም ሲተረጎም አንደኛው ዋናው የሚዋቀርበት ሐሳብ ይሄንን ማንን ይሄንን በተለይ ይሄኛው ማንነትን የምን ወይም ደግሞ ቋንቋን መሰረት የሚያደርግ ስለሆነ በሚልና ያንን አይደንቲቲ አግኖ ነው የሚያወጣው እና ከፍ ያደርገዋል እና በሌሎቹ ላይ ከሌሎቹ ገኖ ስለሚያወጣቸው ነው። ግን ያ ማለት ምን ማለት ነው? እንደዛ አይነት አይደንቲቲ ምንም ቤዝ የለውም ማለትም አይደለም። አብስትራክት ከሆነ ነገርም የሚፈጠርም ነገር ነው ማለት አይደለም።
እኛም መሰረቶች አሉት። ምክንያቱም አንድ ማህበረሰብ በዛ ካቴጎሪ ውስጥ ለመግባት የሚያሟላቸው ነገሮች ይኖሩታል። ለምሳሌ ታሪክ የሚያገናኘው ታሪክ ኖረዋል፣ የሚናገረው ቋንቋ ሊኖር ይችላል። እንደገና ደግሞ ትሬስ የሚያረጋቸው ዝርያዎች ይኖሩታል። ጂኒያሎጂ ያለው የራሱ ደም ላይ ሊሆን ይችላል፣ ከመሬትም ጋር የተገናኘ ሊሆን ይችላል። እኛ የኢትዮጵያ ህገ መንግስት የመልቲናሽናል ፌዴራሊዝም የምንለው ብዙ እነኛን ነገሮች ፕሪቪሌጅ አድርጎ ያወጣል በምልበት ጊዜ ከዛ ውጭ ያሉ ካቴጎሪዎችን የማንነት መገለጫዎችን ሬኮግናይዝ አያደርጋቸውም። ለምሳሌ በአሁኑ ሰዓት እንደ አንድ ኮንፊውዥን እየተፈጠረ ያለው ምንድን ነው? ከተለያየ ማህበረሰብ ተቀላቅለው የሚፈጠሩ ተወላጆችን በየትኛው ካቴጎሪ ውስጥ በየትኛው ዴፊኒሽን ትርጉም ውስጥ እናስገባቸው? የትኛው ማዕቀፍ አለ አይደለም? ቲዮሬቲካል ብቻ ሳይሆን የሊጋል ፖለቲካል ፍሬምወርክ ውስጥ ይግቡ። እነኚህ ክልሎች ወይም ከሁለት ከሶስት ማህበረሰብ የመጡ ሰዎች ሊሆን ይችላሉ እና ያን አይነት ኮንፊውዥን ይፈጥራል ነው እና ፊክስ ያደርጋል ነው። ማንነትን ድንበርን ፊክስ ያደርጋል እና በዛ ፊክስ በሚያደርገው ማንነት ውስጥ ሞቢሊቲ መንቀሳቀስን ይከለክላል። ከዛ ውጭ ያሉትን ኢንኮርፖሬት ወይም አኮሞዴት አያደርግም የሚለውን ነገር ለማለት ብዬ ነው። ሰሚር እስቲ እዚህ ጋር ላስገባ። የኢትዮጵያ ህገ መንግስት ስለ ብሔር አሳች የሚለው ነገር የለም። it doesn't you know provide የሚያደርገው ስፔሲፊክ የሆነ ዲፊኒሽን የለም። ከአንቀጽ 39 ጋር ታይዞ ብሔር ብሔረሰቦችና ህዝቦች ማለት ይላል። ስለዚህ ብሔር ብሔረሰቦች ህዝቦች ለይቶም አይደለም፣ እነዚህን ሶስቱን አንድ ነገር እንደሆኑ አድርጎ የሚሰጠው ዲፊኒሽን አለ። እዛ ዲፊኒሽን ላይ የምታየው አንደኛ ላርጅ ሜዥር ኦፍ ካልቸራል ሲሚላሪቲ መኖሩ ነው፣ የቋንቋ አንድነት፣ የማንነት ጉዳይ ቢሊቭ ኢን ኮመን አይደንቲቲ የሚለው ነገር አለ እና ከዛ በኋላ ደግሞ ኮመን የሆነ ሳይኮሎጂካል ሜካፕ ሼር ማድረግ ነው ምናምን ይላል። እነዚህ ሪኳየርመንቶች ስታይ ውድ ዩ ሰይ ይሄ ፕራይሞርዲያል ነው ማለት ይቻላል? ከህገ መንግስቱ ውጪ ሰርኩሌት የሚያደርጉ ብዙ ኮምፒቲንግ የሆኑ ናሬቲቭስ ዲስኮርሶች አሉ። እስቲ እሱ ጋር ሳንሄድ መዋቅሩን እንየውና ኦብቪየስሊ መዋቅሩ ብቻውን መታየት አለበት ማለት አይደለም፣ ወደ ሌላው ነገር እንመጣለን። መዋቅሩ ኢኔብል የሚያደርጋቸው ስትራክቸር ሲስተሚክ የሆኑ ነገሮች አሉ። መዋቅሩን ራሱ ስናይ ግን ፕራይሞርዲያል ነው ማለት እንችላለን ወይስ? ኦኬ፣ አዎ፣ ጥሩ ጥያቄ ነው። ፕራይሞርዲያል ነው ሲባል ሶሻል ሳይንስ ውስጥ ከደም ጋር ብቻ ይገናኛል ማለት አይደለም። ፊክስድ ነው ማለት ነው። የመቀያየር ቴንደንሲ ብዙ አያሳይም ማለት ነው። ከኮንስትራክቲቪዝም ጋር በዋነኝነት የሚለየው ፕራይሞርዲያሊዝም እሱ ነው። ኮንስትራክቲቪስት አይዲያው የሚለው ማንነት ብሔር ብቻ አይደለም ባይ ዘ ወይ፣ የትኛውም አይነት ማንነት መጀመሪያ በተለያዩ ታሪካዊ ዳራዎች አመካኝነት ይፈጠራል። ከተፈጠረ በኋላ በተለያዩ ምክንያቶች ይዳብራል። ከዳበረ በኋላ በተለያዩ ምክንያቶች ደግሞ ራሱን እየቀያየረ ይሄዳል የሚል የኢትዮጵያ ፌደራል ስትራክቸር። አሁን የምናወራው ስለ ኢምፕሊሜንቴሽኑ አይደለም፣ አይዲያውን ነው የምናወራው እና አንድን ብሔር አንድ ክልል ውስጥ ስታስገባው የመቀየር ቴንደንሲውን ሪጀክት አድርገሃል ማለት ነው። ይሄ ስታሊኒስት አሳምፕሽን ነው ባይ ዘ ወይ፣ የስታሊን ስለ ብሔር ያለው አመለካከት ነው እና በተለያዩ ሊትሬቸሮች ተቀምጧል። ይሄ አክቹዋሊ የፕራይሞርዲያል አሳምፕሽን ላይ የተመሰረተ ነው የሚል ፕራይሞርዲያል ነው እዚህ ጋር ማለት ቅድም እንዳልኩት በደም ሁሉም የዛ ብሔር አባላት በደም ይገናኛሉ ብሎ አስዩም አድርጓል ማለት አይደለም። ቅድም ሽመልስ እንዳለው አይቀያየርም ማለት ነው። ፊክስድ የሆነ ክልል ውስጥ ገብተዋል ማለት ነው እነዛ ህዝቦች እና ከዛ በኋላ ቼንጂንግ ዳይናሚክሱን ከግምት ውስጥ የሚያስገባ አይደለም። በአንድ በኩል ይሄ በሌላ በኩል የዛ አንድ ክልል ውስጥ የሚቀመጡ ሰዎች ኢምፖዝ የተደረገ አይደንቲቲ ያላቸው ማለት ነው።
የተለያየ አይነት አይደንቲቲ ኖራቸው ይችላል። አንድ ክልል ውስጥ ከሌላ ክልል የመጡ ሰዎች ይኖራሉ፣ ለዘመናት እዛ የቆዩ ሰዎች፣ በተለያየ አጋጣሚ እዛ የሚቀመጡ ሰዎች ይኖራሉ። እነዚህ ሁሉ ሰዎች ስቴቱ ሪኮግናይዝ ያደረገው እዛ ክልል ውስጥ የዛ ክልል ኦነርሺፕ አለው ብለው የሚያምነው ብሔር ውስጥ ኔሰሰሪሊ ይካተታሉ ማለት ነው። ስለዚህ ለሰብጀክቲቭ ለውስጣዊ የማንነት ትንታኔ ኮንቴክስት አይሰጥም፣ ማዕቀፍ አይሰጥም። ኢምፖዝድ የሆነ አይደንቲቲን ያስገድዳል። ኢምፖዝድ የሆነ አይደንቲቲ ደግሞ በታሪካዊ አጋጣሚ እየተቀያየረ የሚሄድ አዝማሚያውን ከግምት ውስጥ ያስገባ አይደለም። ይሄ ነው አይ ቲንክ ፕራይሞርዲያል የሚያደርገው አሰምፕሽን ይሄ ነው። ግን እዚህ ጋር አያይዤ ቅድም ያልኩት ነገር ብጨርስ በጣም ኢምፖርታንት ይመስለኛል። አወል ሁለቱንም ተጻራሪ ብሔርተኞች ለኢትዮጵያ አፕሮፕሪት የሆነው ስትራቴጂ የትኛው ነው ብለው በሚከራከሩበት ወቅት አንደኛው የሌላኛውን ጥቅም ከግምት ውስጥ ያስገባል ነበርም ይላል። አሁን ፕራይሞርዲያሊዝም ነው ይሄ ብሎ የሚከራከረው የአዋሃጅ ወይም ደግሞ ኢትዮጵያ ሞር ፍሪ ፍሎቲንግ የሆነ በአንድ ክልል ውስጥ አምቆ የማያስቀር ፖለቲካዊ ስርዓት ያስፈልጋት ነበር የሚለው አስተሳሰብ በአንድ በኩል ትክክል ሆኖ ሳለ፣ በሌላ በኩል ግን እስካሁን ድረስ ብዙ መስዋዕትነት ከፍለናል ብለው የሚያስቡትን በብሔር የተደራጁትን ኃይሎች ትልም ከግምት ውስጥ ያስገባል ነበር። በብሔር ተደራጅተው ደግሞ ሲንቀሳቀሱ የነበሩት ሰዎች መልቲናሽናል ፌዴሬሽን ጠቃሚ ነው ብለው የሚያምኑት ሰዎች ማለት ነው፣ ኢትዮጵያዊ የሆነ አይደንቲቲ እና ማንነት ከግምት ውስጥ ያስገባ አካሄድ ያስፈልጋል የሚሉትን ትልማቸውን ከግምት ውስጥ አያስገባላቸውም። ስለዚህ የፌዴራል መልቲናሽናል ፌዴሬሽን ስትራክቸሩ ቅድም ያልኩት ማንን ነው ያገለግል የምንፈልገው፣ ማንን ነው እንዲጠቀም የምንፈልገው፣ የማንን ህልም እንዲያሳካ ነው የምንፈልገው የሚለው ጥያቄ የመጣው እዚህ ጋር ነው። እንግዲህ ኮንቴንዲንግ የሆነ ተጻራሪ የሆነ ብሔርተኝነት ያለባት ሀገር በኢትዮጵያ አይነቷል በ1991 አዳፕት ያደረገችው መልቲናሽናል ፌዴሬሽን የሁለቱንም ተጻራሪ ወገኖች ፍላጎትና ህልም ሁለቱንም በአንድ ላይ ያሳካረለን። ስለዚህ ባጭሩ የተለያዩ ሀገሮች ኤክስፒሪየንስ ሁለቱን ያዳቀለ አይነት ስርዓት ሬኮመንድ ያደርግ የተገበሩበትን ኮንዲሽን እናያለን። የአዋሃጅና አካታች ስትራቴጂዎች በጋራ ተዋህደው የሁለቱን ተጻራሪ ተቀናቃኝ ብሔርተኞች ትልም ሊያሳካ የሚችል በርካታ አማራጮችም ነበሩ። እነዛን አማራጮች በትክክል ከግምት ውስጥ ገብተው ወደ ስራ ላይ እንዲውሉ ጥሩ ክርክር የተደረገባቸው አይመስለኝም። ኦኬ፣ ወደዚህ እንመለሳለን። ሰሜን ቅድም ያስቆምኩህም አንድ ላነሳ ከምፈልጋቸው ነጥቦች ይሄ ፕሪሳይስሊ ዋናው ነጥብ ስለሆነ ነው። ወደ አንተ ልመለስ ዶክተር ሀሰን፣ አሁን የተነሳውን ሀሳብ ሰምተሃል ከፕራይሞርዲያሊዝም ጋር ተያያዘ። ፕራይሞርዲያሊዝም ሊትራሪ ዲክሽነሪ ሚኒንጉ ፔጆሬቲቭ የሆነ ኮኔክሽን አለው ፎር ሹር። ሊትሬቸር ውስጥ በተለያየ አይነት መልኩ አፒር ያደርጋል። አንዳንዴ ይህንን ፔጆሬቲቭ የሆነ ባጌጅ ኮኔክሽን አይሸከምም። ሰሚር እንዳለው ከፊክሲቲ እና ከሆነ ኢንትሪንሲክ አትሪቢዩት የማይቀየር ፕራይመል የሆነ አትሪቢዩትስ ጋር የሚያያዝበት ሁኔታ አለ። ስለዚህ አንደኛ እነሱ ያሉት ነገር ላይ ኮመንት እንድታደርግ ፈልጋለሁ። ቅድም ያነሳዋቸው ነገሮች አሉ። ከህገ መንግስቱ አንጻርም የተቀመጡ የሆኑ እንደ መነሻ የሚሆኑ ነገሮች አሉ። ስለ ባህል፣ ስለ ቋንቋ ኮመን ሳይኮሎጂካል ሜካፕ የሚያነሳ ነገር አለ። ከዛ አንጻር ሲታይ ሰርተን ሌቭል ኦፍ እነሱ እንደሚሉት የሰዎችን አይደንቲቲ ፊክስ የማድረግ ዲተርሚን የማድረግ ቴንደንሲ የለውም ወይ የሚለው ላይ ኮሜንት እንድታደርግ ፈልጋለሁ። በተጨማሪ ደግሞ ሰሚ ያነሳቸው ነገር ጥያቄዎች አሉ። የማንን ጥቅም ከማስከበር አንጻር የነማንን
እነማንን የማስደስት ወይም እነማንን ሳቲፋይ የማድረግ ብሎ ያነሳቸው ሁለት ኢምፖርታንት የሆኑ ጥያቄዎች አሉና ስለነሱ ምንድን ነው የምትለው? እስኪ እንመለሳለን፣ ግን የመጀመሪያ ሪፍሌክሽን ይህን ላገኝ ይዛላል። ይሄ ፕሪሞርዲያል በደም ላይ የተመሰረተ የሚለው አስተሳሰብ በጣም ሎድድ ነው፣ ብዙ ነገር ተሸክሟል። የሚያጣላውም እሱ ነው። ከተሸከመው ሸክም አንዱ ኋላ ቀር የሆነ ሞደርን ያልሆነ ከጊዜው ጋር የማይራመድ ያልሰለጠነ ለማስመሰል የሚወረወር ቋንቋ ነው። ለምሳሌ የጎሳ ፖለቲካ ተቃዋሚዎች ከሚያብጠለጥሉት ድርጅት አንዱ ኦነግ ነው። በዚህ ድርጅት ውስጥ ከባልነት አንስቼ እስከ አመራር የቆየው ስለሆነ በዚህ ላይ ኮመንት ማድረግ እፈልጋለሁ። ብዙዎቹ የማያውቁት ኦነግ ውስጥ የብዙ ብሔረሰቦች አባላት እንደነበሩ፣ ለምሳሌ ብዙ ሲዳማዎች እንደነበሩ ከተራ አባል ጀምሮ እስከ አመራር ድረስ፣ ወላይታዎች እንደነበሩ፣ አማሮች እንደነበሩ፣ ትግሬዎች እንደነበሩ፣ ከዛ አልፎ ደግሞ የብዙ ብሔረሰቦች ቅልቅል ያላቸው ሰዎች እንደነበሩ የሚታወቅ ነገር ነው። አንድ የሚያደርጋቸው ነገር ቢኖር የብሔር ጭቆና በኢትዮጵያ ውስጥ መወገድ አለበት። የኦሮሞ ሕዝብ ማንነቱን ያለምንም መሽማቀቅ ማንጸባረቅ መቻል አለበት። ባህሉን ማሳደግ አለበት። ልጆቹን በራሱ ቋንቋ ማሳደግ አለበት። ቫሊዩ እሴቶቹ የሚናቁ ሳይሆን ተገቢውን ቦታ እንዲያገኙ ለማድረግ ነው። እና አክቹዋሊ የጎሳ ፖለቲካ የሚሉ ሰዎች ናቸው የደም ነገር አንዳንድ ጊዜ የተጠናወታቸው ይመስለኛል። ምክንያቱም የትግራይ ናሽናሊዝም ብትወስድ፣ ቲፒኤልኤፍ ራሱ ብትወስድ ከብዙ ብሔረሰቦች የተደባለቁ ሰዎች አሉበት። የትግሬ ስንት ፐርሰንት አለብህ ተብሎ አይደለም አንድ ሰው የህወሓት አባል ይሄ ነው፣ ኦነግም እንደዛው ነው። እና ይሄ አባባል ትንሽ ለውይይት እንቅፋት ከሆኑት አንዱ ነው ለማለት ፈልጋለሁ። ፕሪሞርዲያል ውስጥ ደግሞ የሚካተቱ ለምሳሌ ቋንቋን ካካተትክ፣ ቋንቋ በጣም ዳይናሚክ የሆነ ነገር ነው፣ ፊክስድ አይደለም። ባህል ፊክስድ የሆነ ነገር አይደለም። እና ዳይናሚክ የሆነ ነገር ትቶ ወደ ፊክስድ የሆነ ማንነት ይወስደናል የሚለው አስተሳሰብ ትክክል አይመስለኝም። ሁለተኛ ደግሞ የጎሳ ፖለቲካ ሰዎች ብዙ ማንነት ኖሯቸው አንዱን ብቻ ያጎላል የሚለው አስተሳሰብም ትንሽ ችግር አይበታል። ለምንድን ነው ብትለኝ፣ አንድን የብሔር ማንነትን ያልተቀበለ ሳትቀበል ስለ ብዙ ማንነቶች ዲፌንድ ማድረጉ ትንሽ ያስቸግረኛል። አሁን ጎልቶ የሚታየው ማንነት የማንነት ጥያቄ የብሔር ብሔረሰቦች ሆኖ እሱን ለመደፍጠጥ ሌሎች ነው የሃይማኖት የምናምን መባሉ ዲቤቱን ፈር ለማስለቀቅ የሚወረወር ይመስለኛል። ሌላ ሶስተኛ ደግሞ ይሄ ቅልቅል ሰዎች ከብዙ ብሔረሰብ የተቀላቀሉ ሰዎች ቦታቸውና ብሔራቸው የት ነው የሚለው ጥያቄ እሱም ቤቱን ፈር ለማስለቀቅ የሚወረወር አድርጌ ነው ወስደው። ምክንያቱም ብሔረተኞቹ
ድብልቅ ከብዙ ብሔረሰብ የተደባለቁ ሰዎች እኛ ውስጥ አባልነት አይኖራቸው 100% ካልሆኑ በስተቀር እያሉ አይደለም። ኦሮሚያ ውስጥ ለምሳሌ ለመመረጥም ሆነ ለመሳተፍ፣ ለመነገድ፣ ለመስራት ያንተ ደም የኦሮሞ ደም ስንት ፐርሰንት ነው የሚል ጥያቄ መስፈሪያ ያለ አይመስለኝም። እና የተደባለቁ ሰዎች ቦታ እንዳጡ እና ፌዴራሊዝሙ የሌላውን ችግር መፍታትቶ የእነሱን ጥያቄ ወደ ጎን እንዳደረገ አይነት ማስመሰል የችግሩን ክብደት ማሳነስ ይመስለኛል። እዚህ ላይ ኦኬ ሁለተኛ ጥያቄ ነበር የጠየቅኩ፣ እስኪ ወደዛ እመለሳለሁ። ሰሚ አንድ ነገር ላንሳ። አሁን ሀሰን ካነሳቸው ጥያቄዎች ውስጥ አንዱ የነበረው ክሪቲክ ይሄ ሞር ወደ ፕራይሞርዲያሊዝም የሚቀርበው የኢትዮጵያ ፌደራል ኮንፊግሬሽን አንዳንድ ግለሰቦችን ህገ መንግስቱ የሚያስቀምጣቸውን አይደንቲቲዎች እንዲቀበሉ ያስገድዳል የሚል ያነሳው ነገር አለ። ፊክስ የሚያደርጋቸው ነገሮች ስላሉ ሰዎች እነዛ ፊክስድ ከተደረጉት አማራጮች ውስጥ አንዱን መምረጥ አለባቸው። ምንም ያህል እነሱን ኤክስፕረስ ባያደርግም የእነሱን አይደንቲቲ ሪፕሬዘንት ባያደርግም የሚል ነገር አንስታል። እና ሀሰን የሚለው ግለሰቦች ዶሚነንት የሆነ ግሩፕ አለ። ማንም ግለሰብ ግን ከዛ ዶሚነንት ግሩፕ ውስጥ ወይም ጋር ራሱን አይደንቲፋይ ማድረግ አይኖርበትም። አዘን ኢንዲቪዥዋል መኖር ይችላል፣ ግን ዘ ስቴት ኢትሰልፍ ኦር ዘ ሪጅን ኢትሰልፍ ዶሚነንት የሆነው ግሩፕ አክሰፕት የሚያደርገውን አይደንቲቲ ወይም የዛ ህዝብ ካልቸር ሪፍሌክት የሚያደርገው ነው የሚሆነው። እና ያ ችግር አይደለም ነው። What do you say to that? Well, the thing is, Ethiopia Multinational Federation philosophy strictly it was no beherosh lay couple of beherosh lay yetemeserete no selezi kallut killil ketsetacho beherosh ust andenyaw nemeret tegedalale lemisale be የብሔር አይደንቲፊኬሽን አልፈልግም ብትል እንደዚህ አይነት ሀብት አይኖርህም። ኢትዮጵያዊነት ላይ ሞር ፎከስ አደርጋለሁኝ ብለህ በዛ ብቻ ልንቀሳቀስ ብትል ብዙ ኦፕኒንግ አይሰጥህም። ግን እኔ ዋነኛው ነገር ምንድነው መሰለህ፣ አወል ብዙ ችግር አይደለም ለእኔ። ሚስ አንደርስታንድ እንዳልደረግ የምፈልገው ነገር ምንድን ነው፣ ማንኛውንም አይደንቲቲ ስንቀበል በፍሪ ዊል አይደለም እንቀበለው። ማለት አይደንቲቲ የራሱ ዳይናሚክስ አለው፣ የራሱ ታሪካዊ ሂደቶች ወደ አንድ መንገድ የሚያመሩበት በርካታ መንገድ አለ። ለምሳሌ ኢትዮጵያዊነትን በኢትዮጵያዊነትን ነው የምንቀበለው የሚሉ ሰዎች ዘውግ አንቀበልም፣ በብሔር አይደንቲፋይ መደረግ አንፈልግም የሚሉ ግለሰቦች ኢትዮጵያዊነትን በብርጫ አይደለም የተቀበሉት። አይደለም ኢትዮጵያ ውስጥ ተወልደ ራስን ስላገኘኸው among a number of nations in the world 200 አካባቢ ስቴቶች አሉ። ከነዛ ውስጥ ማንም ሲቲዝንሺፕ ስላልሰጠህ እና ኢትዮጵያ ስለሰጠች ነው ኢትዮጵያዊ ነኝ የምትለው። ስለዚህ እሱም የብርጫ ጉዳይ አይደለም። ስለዚህ ምንድነው መሰለህ እነዚህ ዲቤቶች ዙሮ ዙሮ ወደ ተነሳንበት ፖይንት ነው የሚያመሩ። ኮንቴንዲንግ ናሽናሊዝምስ ወደሚለው ፖይንት ነው የሚያመራ ነው። ተጻራሪ ብሔርተኛ የሚሉት ጉዳዮች በኋላ እንመለስበታለን። ኢትዮጵያ ውስጥ ትርክት ናቸው፣ ዲስኮርስ ናቸው። ዓለምን የምናይበት ዓለምን የምንቃኝበት መነጽር የሚሰጡን አኮርድ የሚያደርጉን ክስተቶች ናቸው ኮንቴንዲንግ ናሽናሊዝምስ ማለት። ስለዚህ ስንኮንን አንድን ነገር ትክክል ነው ስንል ከነዚህ መነጽሮች ተነስተን በእነዚህ መነጽሮች አይተን ነው። ስለዚህ ለኢትዮጵያ ናሽናሊስቶች ለኢትዮጵያ ብሔርተኞች ኦሮሞነትን መቀበል፣ ለምሳሌ ኦሮሚያ ውስጥ የሚኖር አንድ አማራ የኦሮሞ ክልል አባል ነኝ ስለዚህ ኦሮሞ ነኝ የሚለውን
identification takawmo ethiopiawinnet no lehim yibaltibign sil objective reality nebarawi tnetain asqemtqo asammayn mekniyat silamtan yeseser li yadelle እንዳል የኢትዮጵያን ነባራዊ ሁኔታ ከኢትዮጵያ ብሔርተኝነት መነጽር አንጻር ስለያየው ልክ እንደዛው የአንድ ኦሮሞ ብሔርተኛ ኢትዮጵያዊነት የሚለው ነገር ብዙ ያሳስበኝም እኔ ዋንኛው ፕራዮሪቲ የሚሰጠው ጉዳይ ለኔ ኦሮሞነት ነው ብሎ አድቮኬሲ ያደርግ ለሰሰረሊ ከዛኛው የተሻለ የበለጠ የሎጂክና የፍልስፍና ማስረጃ ስለሰረዲ ስላለው አይደለም የኢትዮጵያን ሁኔታ የኢትዮጵያን ሪያሊቲ ከዛው ግብህርተኝነት ፍልስፍና አንጻር በዛ መነጽር ስለቃኘው እና አሁን እናረጋው ዲቤት እኔ በእኔ አመለካከት ትክክል ነበር ወይስ ትክክል አይደለም ከሚለው ወጣ ብለን የኢትዮጵያ ውስጥ የነበሩት ተጻራሪ ናሽናሊዝሞች እንዴት አኒሜት አደረጉት ይሄንን ዲስኮርስ ይሄንን ክርክር በምን መንገድ ዲተርሚን እና ኢንፍሉዌንስ አደረጉት ምን ያህል ኢምፖርታንት ናቸው እንደዚህ ተቀናቃኝ ብሔርተኞች እንግዲህ ነገሮች እንዳስስ ሞር ፍሩትፉል ሆን ዲስከሽን ማድረግ እንችላለን ምክንያቱም ኦኬ በእኔ አመለካከት ካሞርዲያል ኤሌመንት አለው የኢትዮጵያን ፌዴራሊዝም በደንብ አለው ግን ችግር አይደለም ለኔ ችግር ነው ችግር አይደለም ብለን የምናየው አቋም እናስተላልፈው ከተወሰነ ፍልስፍና ከተወሰነ መነጽር ከተወሰነ መሰረታዊ አሰምሽን ተነስተን እንደመደም እኔ በዛ ጉዳዮች ላይ ማከለ ላይ ብቆም ሰው ነኝ ፐርሰናሊ የኦሮሞ ብሔርተኝነትም ይሁን የኢትዮጵያ ብሔርተኝነት ለኔ ናሽናሊዝም ናቸው ብሔርተኝነት ኦኬ ሰሚር ዘጋናስኩምና አንደኛው ከሌላኛው አስኩም ሰሚር የሞራልም ይሁን የሎጂክም ለእልና የበለጠ አለው በያላም ነው የሁለቱን ኢንተራክሽን የምረዳበት ሜቶዶሎጂ ዲቨሎፕ ማድረግ ነው ሞር ኢንተረስት የሚያደርገኝ እንጂ ይሄኛው የበለጠ ከዛኛው የበለጠ መከራከሪያ ነጥብ አለው ብሎ ማስቀመጥ በጣም ከባድ ነው የሚሆነው ኦኬ ሰሚር ወደዛ ነጥብ እንሄዳለን በጣም ቀድመህ ይሄድክ ነው ላስቆም እጥረት እያደረኩ ነበር ለማትቻል እያሳየ ነው እንግዲህ አሁን ኦሬዲ ካነሳናቸው ነገሮች የምናየው ምንድነው እነዚህን ክርክሮች ፕሮፋውንድ በሆነ መልኩ ኢንፎርም የሚያደርግ ሌላ አስተሳሰብ አለ ማለት ነው ከነዚህ በስተጀርባ ብዙ ጊዜ ንግግሮችን በተለያየ ቦታ እንጀምራለን እዛ ከጀመርንበት ነገር በፊት ግን ኦሬዲ ማለት ነው እንደ ባክግራውንድ ሆኖ የምንላቸው ነገሮች ሁሉ አኒሜት የሚያደርግ ኦልሞስት ፕሪዲተርሚን የሚያደርግ ሌላ ኃይል አለ ማለት ነው and that is አሁን እንደነሳችሁት ናሽናሊዝም ነው ኢትዮጵያ ውስጥ ሁለት ፕሪዶሚናንት የሆኑ የናሽናሊዝም አይነቶች ያሉ ይመስለኛል እስቲ ከዛ በላይ ካሉ ለእናንተ ተዋለው እስቲ መጀመሪያ very quickly ወደ ምንም ጠለቅ ያለ ትንተና ሳትገቡ ምን አይነት ናሽናሊዝሞች አሉ ኢትዮጵያ ውስጥ ዲስክሪፕቲቭ የሆነ አካውንት ነው የምፈልገው በእናንተ እይታ ምን አይነት ናሽናሊዝሞች አሉ በምን አይነት መልኩ ልንለያቸው እንችላለን ከዛ በኋላ ራሳቸውን እንዴት ነው የሚገልጹት ኮንትራዲክሽኑ ምንድነው ወደሚለው እንሄዳለን ካንተ ልጀምር ዶክተር ሰን ትልቁ ብሔርተኝነት የኦሮሞ ብሔርተኝነት አንድ ነው የትግራይ ብሔርተኝነት አለ የአማራ ብሔርተኝነት አለ የሲዳማ ብሔርተኝነት አለ የሶማሌ ብሔርተኝነት አለ ከዚህ አልፎ ደግሞ የኢትዮጵያ ብሔርተኝነት በሐሳብ ደረጃ በአካልም ይሄንን የሚያቀነቅኑ ሰዎች አሉ እሱም የሚካድ ነገር አይደለም አለ ሁለቱን የሚለያቸው ነገር ቢኖር ኦሮሞነት ወደዛን ይላል ወደ ዝርዝሩ እንሄዳለን ሶ ባንተ ይታ ያሉት forms of nationalism እነዚህ ናቸው ማለት ነው ከዛ ወጪ actually come you know የጎሳ ብሔረተኝነትን የሚቃወሙ ሰዎች ሁሉን አንድ ላይ ነው የሚዋሂዱት
በዘፈቀደ የተጨቆኑ ብሔረሰቦች ምን ላቸው ነው ሲዳማም ይሁን ሶማሌም ይሁን ኦሮሞም ይሁን ዛሬ ትግራይ ጨቋኝ ቢሆን ትላንትና እንደ ተጨቋኝ ሲነገር ስለነበረ ነኝ ሁሉን አንድ ላይ አንድ ቦታ አስቀምጠን ከነሱ ደግሞ በኦን ዲ አዘር ሳይድ የኢትዮጵያ ብሔርተኝነት አለ። በሁለቱ መካከል ደግሞ አሁን ክላሪፋይ የሆነ የመጣው የአማራ ብሔርተኝነት አለ። ከዚህ ቀደም በኢትዮጵያ ብሔርተኝነት ጥላ ስር ተደብቆ ተወሽቆ አሁን ደግሞ ወደ ፀሐይ እየመጣ ያለ የአማራ ብሔርተኝነት አለ። ኦኬ ሰሚር ኩክ የሆነ ዲስክሪፕቲቭ አካውንት አልተሰማኝም ነው ሰማኛለህ? ሰማን? አሁን ይሰማል። ኦኬ እስቲ በፍጥነት ዲስክሪፕቲቭ የሆነ ስንት አይነት ናሽናሊዝሞችን ወይም ብሔርተኝነቶችን መለየት እንችላለን? አይደንቲፋይ ማድረግ እንችላለን ኢትዮጵያ ውስጥ? አይ ቲንክ የዶክተር መረራ ክላሲፊኬሽን ጥሩ መነሻ ይመስለኛል። የኢትዮጵያ ብሔርተኝነት ባንድ በኩል አለ። ከዛ በኋላ ናሽናል ኦፕሬሽን የጭቁን ብሔርተኝነትን የሚያቀነቅን ብሔርተኝነት አለ። በሶስተኛ ደረጃ ደግሞ የቅኝ አገዛዝ ኮሎኒያል ፊዚክስ የሚባለው የቅኝ አገዛዝን ብሔርተኝነት የቅኝ አገዛዝን የሚያቀነቅን ብሔርተኝነት አለ። በእኔ አመለካከት በእነዚህ ሶስት ማዕቀፎች ውስጥ ደግሞ በቅርብ ጊዜ የመጡ የተለያዩ ሰብ ናሽናሊዝሞች አሉ። የኢትዮጵያ ብሔርተኝነት ቅድም ሽመልስ ማንሳቷል ይሄ ብዙ አይነት ነው። በእኔ አመለካከት ሶስት አይነት አይቻለሁኝ። በኋላ እንመጣበት ይሆናል። የናሽናል ኦፕሬሽን የብሔራዊ ጭቆናን የሚያራምደው ብሔርተኝነትም ወደ ሶስት አካባቢ አይደንቲፋይ አድርጌያለሁኝ። በእኔ አመለካከት የኮሎኒያል ፊክስ የሚለውን ደግሞ የቀኝ አገዛዝን የሚያራምደው ብሔርተኝነትም በውስጡ ሶስት የተለያዩ አይነት ሰብ ብሔርተኝነቶችን በቅርብ ጊዜ ዴቨሎፕ አድርጓል ብዬ አስባለሁ። ስለዚህ በጣም በርካታ ናቸው፣ ግን በሶስት ዋነኛ ጥላ ውስጥ መካተት ይችላሉ ብዬ አስባለሁ። So Professor Marara, colonial thesis, the national operation thesis in Milacho, yet a layu let forms of nationalism argument to stop. Basostan and Gary Layan. Okay, in the Melissa Lowden is the Schmelis Yanta is used to your car ways because you join a gradle. Yenny, now I'm used the Rochel Giddy, Doctor Asenum, Samirum Zerzro Achon. እዚሁ እንግዲህ አሁን ጥያቄው ፍሬም ሲደረግ ብሔረተኝነትን በሚለው ዙሪያ ብቻ እንድንሽከረከር ስለተደረገ ነው እንጂ ከዛ ወጣ ብንል ደግሞ ብዙ አይነት የማንነት መገለጫዎች ነበሩ። አሁን እንግዲህ እዚህ ላይ የመወያያው ዋናው አርዕስት ናሽናሊዝም የሚለው ነው እንጂ ብዙ አሁን በተለያየ መንገድ ሰው እንግዲህ ራሱን የሚገልጽበት ራሱን የሚያዋቅርበት መንገዶች አሉ። አንደኛው ፓን ኢትዮጵያ ናሽናሊዝም በሚባለው ሊሆን ይችላል፣ ውስጡ ካሉት ልዩነቶች ጭምር ማለት ነው። ሌላው ደግሞ ይሄ ኤትኒክ ናሽናሊዝም የምንለው በራሱ ውስጥ ደግሞ ከነ ልዩ አይነት ባህሪዎቹ ጨምሮ አሉ። ኢቨን ብሔረተኝነት እንኳን በምንለው ውስጥ ራሱ ብዙ ጊዜ አሁን የኢትዮጵያ የኢንተሌክቹዋል ፖለቲካል ዲስኮርስ በአሁኑ ሰዓት እየተሽከረከረ ያለው ምሁራኑንም የፖለቲካ መሪዎችም ጨምሮ የተሽከረከረ ያለበት ሶስት ቀዳሚ ወይም ዋና የሚባሉ ብሔረተኝነቶች ላይ ነው። አንደኛው እንግዲህ ምንድነው የፓን ኢትዮጵያን ከሚባለው ብሔረተኝነት በተጨማሪ ማለት ነው በኦሮሞ በአማራና በትግራይ ብሔረተኝነት ላይ ነው የተሽከረከረ ያለው። ጽሁፎቹንም ብናይ የፖለቲካ ዲስኮርሱንም ብንመለከት ኢንተሌክቹዋል የሚጽፉትንም የሚወያዩትንም ብናይ በነኚህ በቆልፉ ናቸው በሚባሉት የኢትዮጵያው በሚባለው ባንድ በኩል በሌላ በኩል ደግሞ ኤትኒክ ናሽናሊዝም ብለን በምንጠራቸው የሶስቱ ማህበረሰቦች አማራ፣ ኦሮሞ እና ትግራይ ብቻ ነው እና ሌሎች ብዙዎች ግን አሉ ብዬ ነው የማስበው። እና ለነኚህ እንግዲህ አየህ ምንድነው ኒቼ የሚባለው ሰው ፈላስፋ
ያንዳንዱ ሂስትሪ ሌሎች ሂስትሪዎችን ይሸፍናል ይላል። Every history conceals another history. እና የሚሸፍናቸው ማህበረሰቦች፣ የሚሸፍናቸው ትርክቶች፣ የሚሸፍናቸው ማንነቶች አሉ። እና እኔ ብዙ ሰብመርጅ የሆኑ ማንነቶች አሉ ያስባለሁ። እኛ ማንነቶች ግማሾቹ በክላስ ሊዋቀሩ ይችላሉ፣ በጀንደር ሊዋቀሩ ይችላሉ፣ ሴክሹዋሊቲ ሊዋቀሩ ይችላሉ፣ በሪጅን ሊዋቀሩ ይችላሉ። እና ብዙ አይነት ማንነቶች ስላሉ አሁን ግን ፕሪቪሌጅድ ሆነው ዶሚናንት ሄጂሞኒክ ሆነው ተፈጥሯዊ መልክ ይዘው የወጡት እነኚህ ስለሆኑ ብቻ ነው የምናወራው። እና ከዛም ወጣ ብለን ሪፍሬም ስናደርገው ጥያቄውን ሌሎች ማንነቶችን ሪከቨር ማድረግ እንችላለን ያስባሉ። እዚህ ምንም ፍጥጥ አትዝብሉስ ቀበላሉ። ነው አብሶሉትሊ አይ ቲንክ ጥያቄው በዛይነት መልኩ ፍሬም ማድረግ ያስፈልግበት ወይም ሰሞት ኢንስቲንክቲቭሊ የወሰንበት ምክንያት እነዛ ፖለቲካል ስፊር ውስጥ ዶሚናንት ስለሆኑ ነው። አንደርስታንድ ማድረግ የምንፈልገው ይሄንን አይነት ዶሚናንስ አኳየር ያደረጉት በምን አይነት መልኩ የሚለውን መረዳት ስለምንፈልግ ማለት ነው። እስቲ ግን አሁን ካነሳኸው ነገር ጋር ታይዞ አንድ ማንሳት ፈልጎ ነገር አለ። ወደ ዋናው ጥያቄያችን ሳንመለስ ሌሎች አይደንቲቲዎች አሉ። ጥያቄውን በናሽናሊዝም እንትን ፍሬም አደረግ ነው እንጂ ሌሎች አይደንቲቲ ጥያቄዎች አሉ ያልከው ነገር አለና የትኛው ነው የትኛውን ኢንፎርም የሚያደርገው? አሁን ዝን ኢትዮጵያን ፖለቲክስ አብዛኛዎቹ ግድም ስናነሳቸው የነበሩና ከዚህ በስተጀርባ ሌላ አመለካከታችንን የምናይበትን እና የምንደርስበትን ውሳኔ ዲተርሚን የሚያደርግ ሌላ ፎርስ አለ ብለናል። ዛት ፎርስ ኢዝ ናሽናሊዝም ብለናል። ናሽናሊዝም ነው የግለሰቦችን አይደንቲቲ ዲተርሚን የሚያደርገው አይደንቲቲ ነው ወይስ አይደንቲቲ ነው የግለሰቦችን ናሽናሊስት አውትሉክ ዲተርሚን የሚያደርገው? የትኛው ነው የሚቀድመው? ጥያቄን በደንብ አልሰማሁም። ቆይ ናሽናሊዝም ነው ፕሪፌት? እንግዲህ በፕሪፌት መልኩ ያነሳዋቸው ነገሮች አሉ፣ እነሱን አልደግምም። ጥያቄው ናሽናሊዝም ነው የግለሰቦችን አይደንቲቲ ሼፕ የሚያደርግ ወይንስ አይደንቲቲ ነው የአንድን ግለሰብ ናሽናሊስት ኦሪንቴሽን ወይም ናሽናሊስት ክሪዴንሽል ኢንፎርም የሚያደርገው? የትኛው ነው የሚቀድመው? ምክንያቱም ከናሽናሊዝም ተነሳ ስላልከኝ ነው። ከአይደንቲቲ ብንነሳ የተሻለ ፕሮዳክቲቭ የሆነ ዲስካሽን ኤክስፕሎሬሽን ሊኖረን ይችላል ወይ የሚለው ላይ እርግጠኛ ስላልሆንኩኝ ነው። ሰው ከናሽናሊዝም አሁን እንግዲህ አሁን ለምሳሌ እኔ እያሰብክ የነበረው ምንድን ነው? ይሄ በናሽናሊዝም ፓን ኢትዮጵያን ቢሆንም ፓን ኢትዮጵያን የሆነውም ናሽናሊዝም ኤትኒክ የምንለውም ደግሞ የኮንቴንዲንግ የሆነው ናሽናሊዝም ኤትኒካሊ ተዋቀረው ማህበረ ናሽናሊዝም እነሱ legitimate የሆኑ የራሳቸው ideological justification ያላቸው ሐሳቦች ናቸው። እኔ ልጨምር ያሰብኩት ነገር ምን ነበር? በሌሎች መንገዶችም እኮ እንደገና define ማድረግ እንችላለን ራሳችንን። ለምሳሌ እኔ በአሁኑ ሰዓት class ምን ነው ይሽዋል አይደለም? class ምን ነው ነገር ብዙም የኢትዮጵያ ፖለቲካ ላንድስኬፕ ውስጥ አሁን የለም። ብዙም ዲቤት የሚደረግበት ኢሹ አይደለም። ክላስ ራሱን የቻለ ኢዝ አን አይደንቲቲ አይደንቲቲ ነው። እና ክላስ የምንለው አይደንቲቲ ለምሳሌ በአሁኑ ሰዓት ያለውን የኢትዮጵያን የፖለቲካ ላንድስኬፕ እንደገና ሪኦርጋናይዝ ለማድረግ ይረዳናል ብዬ አስባለሁ። አሁን ለምሳሌ በኦሮሞ ገበሬና በሌላው አካባቢ ያለው ገበሬ በአማራም ወይም በትግሬ ያለው ገበሬ ብዙ የሚያመሳስላቸው ነገሮች አሉ። ክላስ ዋይስ የትግሬ ወይም የአማራ ወይም የኦሮሞ ኤሊት አሁን ከትግሬ ገበሬ ወይም ከኦሮሞ ገበሬ ወይም ከአማራ ገበሬ ይልቅ ኤሊቶቹ የሚያደርጉት ህብረት የክላስ ሶሊዳሪቲ ጠንካራ ነው። እና ይሄ ናሽናሊዝም እንዳለ ሆኖ እንዳልከው ፓወርፉል የሆነ ዲስኮርስ ነው በአሁኑ ሰዓት ኢትዮጵያ ውስጥ ቬሪ ፓወርፉል ፖለቲካል ፕራክቲስ ሆኖ እያለ እኔ የምለው ክላስ የምንለውንም ኦርጋናይዚንግ አይዲያ ወደ ኢትዮጵያ ፖለቲካል ዲስኮርስ ውስጥ ወደ ኢንተሌክቹዋል ዲስኮርስ ውስጥ እናምጣው
እና እሱንም ደግሞ ዲስከስ ማድረግ ያስፈልጋል ብዬ አስባለሁ እና እነኛ ነገሮች በአመጣን ቁጥር ሌሎች ያላየናቸው ኮንሲልድ የሆኑ የተደበቁ ወይም ድምጽ የሌላቸው የሚመስሉ ማንነቶችን እናወጣ እንችላለን። አሁን ለምሳሌ ጀንደር የምንለው ነገር አለ። ምክንያቱም እያንዳንዱ ዲስኮርስን ፕሪቪሌጅ ባረግን ቁጥር ሌሎች ብዙ ዲስኮርሶችን እናጠፋቸዋለን ወይም ኮንሲል እናደርጋቸዋለን እንደብቃቸዋለን እና የትኛውን ነው የምናወጣው የትኛውን ነው የምንደብቀው ማንናገረው ነው? ይሄ እንግዲህ ምንድነው ሴሌክቲቭሊ የትኛው ነው ሪሜምበር እየተደረገ ያለው የትኛው ነው እየገነነ ይወጣ ያለው የትኛው ነው ደግሞ እየተረሳ ያለው ወይም ደግሞ ለተወሰነ ጊዜ እየተዘጋ ያለው ፖስፖን እየተደረገ ያለው የሚል ነገር አለና የናሽናሊዝም በአሁኑ ሰዓት ያለው ዶሚናንስ ሄጂሞኒክ የሆነ ፕሬዘንስ ይገባኛል አንደርስታንድ አደርጋለሁ። ግን በሌላ በኩል እነኝንም ለማንነቶች ልናመጣ የምንችልበት ነገር መኖር አለበት። አይ ቲንክ ኢትስ ታይም ነው ብዬ አስባለሁ። በዛ ሴንስ ነው ያንን ቀደም ያልኩህን ከናሽናሊዝም ወጣ ብለን ማሰብ አለብን። እነኝ ሁሉ ክላስ ኢዝ አን አይዲያ ኢትስ አ ፎርም ኦፍ አይደንቲቲ Absolutely. I think ብዙ explore ሊደረጉ የሚገቡ relevant የሆኑ variables are or forms of identity are. እስቲ በዛ አቅጣጫ መሄድ አልፈልግም፣ መመለስ ይኖርብኛል ወደ ዋናው ነጥብ። እስቲ እነዚህ አሁን የተነሱት forms of nationalism ብሔርተኝነቶችን መገለጫቸውን ያለውን ኮንትራዲክሽን እንድንቃኝ ይፈልጋለሁ። ዶክተር አሰው ወደ አንተ ልምጣ። እስቲ ትንሽ ጀነራል የሆነ ጥያቄ ልጠይቅ ይፈልጋለሁ። የኦሮሞ ናሽናሊዝም አለ፣ የትግራይ ናሽናሊዝም አለ፣ የሶማሌ ናሽናሊዝም አለ ነው ያልከው። አንድ ላይ ግሩፕ አላደረግካቸውም፣ ኤትኒክ ናሽናሊዝም አላልካቸውም፣ ወይም መራራ በሚያስቀምጠው ለምሳሌ ሰሜር ባነሱ አይነት መልኩ ከናሽናል ኦፕሬሽን ቴስት ጋር የሚነሳ ወይም ከኮሎኒያል ቴሲስ የሚያምን አይነት ናሽናሊዝም አላልክም። እና ለምንድን ነው በአንድ አይነት መገለጫ የላቸውም ማለት ነው? ለምሳሌ የሶማሌ እና የኦሮሞ ናሽናሊዝም ለመግለጽ ምክር ያለው በተለምዶ የጭቁን ህዝቦች፣ የኢትዮጵያ ጭቁን ህዝቦች የምንላቸው አንዳንድ ጊዜ ደግሞ የደቡብ የምንላቸው አይ ቲንክ በጋራ የሚጋሩት ብዙ አለ። ለምሳሌ የአንድን ብሔር የበላይነት መቃወም አለ፣ የራስን በራስ የማስተዳደር በአካባቢያቸው ራሳቸውን በራሳቸው የማስተዳደር ባህላቸውን የማሳደግ ቋንቋቸውን የመጠቀም እንዲሁም ደግሞ የአካባቢውን ምርት ለራሳቸው ጥቅም የማዋል ፍላጎት ላይ ብዙን የሚጋሩት ነገር አለ። የማይጋሩት ነገር ደግሞ ሊኖር ይችላል። ለምሳሌ ግማሹ ለምሳሌ ኦሮሞ ብትወስድ በኢትዮጵያ ውስጥ የራሴን ቋንቋ ማሳደግ ካልቻልኩ፣ ራሴን በራሴ ማስተዳደር ካልቻልኩ፣ በንብረቴ ራሴ ማዘዝ ካልቻልኩ ከኢትዮጵያም ውጪ የመኖር ኦልተርኔቲቭ መመልከት አለብኝ የሚሉ አሉ እና የሚሉ ይላል ናሽናሊዝም። ሌላው ደግሞ ለምሳሌ ሲዳማ ሳውዝ ሀዲያ ምናምን ብትመለከት የዛን ያህል ደግሞ ከኢትዮጵያ ማዕቀፍ ውጪ ራስን ያለመመልከት ጉዳይ አለ እና ይመሳሰላሉ። ሙሉ በሙሉ ደግሞ አይመሳሰሉ። በሌላ በኩል ትልቁ ችግር እኔ ችግር ሆኖ የሚታየኝ ተፎካካሪ ናሽናሊዝም የተባለበትም ኢትዮጵያ ናሽናሊዝም ፓን ኢትዮጵያኒዝም የሚለው ሀሳብ ውስጡ ብዙ የተደበቁ ነገሮች ስላሉ ሌሎች ማንነቶችን መቀበል አይፈልግም። ለምሳሌ እኔ ከሀገር ከወጣ ወደ 25 ዓመት ሊሆነኝ ነው። ሀገር ቤት በነበርኩበትም ጊዜ ለምሳሌ ህብረ ብሔራዊ ሲሉ ጥላሁን ገሰሰ 12 ዘፈን ዘፍኖ አንድ ዘፈን ኦሮምኛ ከጨመረ በቃ ኦሮሞም ተዘፈነ እኮ ኦሮሞም ተካቱበታል። ወይንም ደግሞ አንድ መዋቅር ውስጥ አንድ ኦሮሞ ሰው ወይ ሁለት ሰው ካለ ህብረ ብሔራዊ ማለት እንትን አለና
የሌሎችን ማንነት በኢትዮጵያዊነት ስም መደፍጠት ስለነበረ እሱን ካውንተር ለማድረግ የመጡ ማንነቶች ይመስሉኛል። ለምሳሌ የኦሮሞ ብሔርተኝነት ኢትዮጵያዊነትን አይጻረርም። እና የችግሩ የፉክክሩ መንስኤ አንዱ አንደኛውን አለመቀበሉ እንጂ መቀበል ከተቻለ ኢትዮጵያዊነት ኦሮሞነትን፣ ሲዳማነትን፣ ሶማሌነትን፣ ትግሬነትን እና ሌሎችንም ማንነቶች የሚቀበል ከሆነ ብዙ ሰዎች ችግር ያለባቸው አይመስለኝም። አመሰግናለሁኝ ለዛ ፐርስፔክቲቭ። እስቲ እንመለሳለሁ አንዳንድ ነጥቦች ላይ። ሰሚር ወደ አንተ ልምጣ። ሶስት ካቴጎሪ ነው ያነሳኸው፣ ናሽናል ኦፕሬሽን፣ ኮሎኒያል ቴሲስ፣ ይሄ ፓን ኢትዮጵያን ናሽናሊዝም የሚባለው። ቅድም ሽመልስ ስለ ሰሌክቲቭ ናሬሽን ምናምን ሲያወራ ከዚህ በፊት የጻፍከው አንድ የባህሩ ዘውዴ ክሪቲሲዝም እሱ መጽሐፍ ላይ የጻፍኩ ክሪቲሲዝም አለ እና እዛ ላይ የምታነሳቸው ብዙ ነጥቦች አሉ። በምን አይነት መልኩ የአንድ ሀገር ታሪክ ኮንስቲትዩት እንደሚደረግ ሪኮንስቲትዩት እንደሚደረግ እና የሂስቶሪያንስ ሮል እዛ ውስጥ ምን እንደሆነ። እስቲ ወደዛ መምጣት የምፈልግበት ስቴጅ አለ። እስቲ አሁን ምንድን ነው ኮንተንታቸው እነዚህ ፎርምስ ኦፍ ናሽናሊዝምስ? ኮሎኒያል ቴሲስ ምንድን ነው የሚለው? የናሽናል ኦፕሬሽን ቴሲስ ምንድን ነው የሚለው? ኢትዮጵያን ቴሲስ ምንድን ነው የሚለው? ናው ይሄ ሰፊ ጥያቄ ነው። በተቻለ መጠን እያሳጠርክ ነገር አዎ። ቴንክ ዩ። ጠቀለል አድርጌ ልመልሰው። አይ ቲንክ ኮሎኒያል ቴሲስ እና ናሽናል ኦፕሬሽን ቴሲስ በመካከላቸው ልዩነት አለ። በተለይ ደግሞ የአማራ ብሔርተኝነት ከተነሳ በኋላ በሁለቱ መካከል ያለው ተመሳሳይነት በጣም አስቸጋሪ እየሆነ ሄዷል። ማለት ለምሳሌ በእኔ አመለካከት የአማራ ናሽናሊዝም ናሽናል ኦፕሬሽን ቴሲስ ውስጥ ይካተታል። ኮሎኒያል ቴሲስ ጋር ግን በጣም ከፍተኛ ተጻራሪ ናሽናሊዝም አድርጌ ነው ማየው። ስለዚህ ሁለቱ ዲስቲንክት ናቸው። ናሽናል ኦፕሬሽን እና ኮሎኒያል ቴሲስ የሚያራምዱ ናሽናሊዝሞች ልዩ ናቸው። ግን ለዚህ ዲስካሽን ፎር ዘ ሴክ ኦፍ ዲስ ዲስካሽን በሁለት እንክፈላቸው፣ የኢትዮጵያ ብሔርተኝነትና የዘውግ ብሔርተኝነት ብዬ ልክፈላቸው። ኢትዮጵያን ናሽናሊዝም እና ኤትኒክ ናሽናሊዝም ብዬ ልክፈላቸው እና ሁለቱ መካከል ያለውን ኮንቴንት እና ልዩነት በአጭሩ ላስቀምጥ። በእኔ አመለካከት በአንድ በኩል ተቃርኖ አላቸው እነዚህ ሁለት ብሔርተኞች፣ የብሔርተኝነት ትርክቶች ናሽናሊስት ዲስኮርስ። በሌላ በኩል የሚያመሳስላቸው ነገርም አለ። ችግሩ አንዱ ውስጥ ያለ ሰው ልዩነቱን ሞር ያጎለዋል። ኢትዮጵያን ናሽናሊስቶች ከኦሮሞ ናሽናሊስቶች ለምሳሌ የሚለያቸውን ነገር በጣም አጉልተው መናገር ይፈልጋሉ። ኦሮሞ ናሽናሊስቶች በአንጻሩ ከኢትዮጵያን ናሽናሊስቶች የሚለያቸውን ነገር አጉልተው ማሳየት ይፈልጋሉ። ብዙ አይነቶች ቢኖሩም በጀነራላይዝ አድርገው ማለት ነው። ግን አንዳንድ ጊዜ ሁለቱን የሚያመሳስሏቸው ነገሮችም አሉ። ስለዚህ ከተቃርነው ስንጀምር የታሪካዊ እይታና የወደፊት መጻኢ ሪኮመንዴሽናቸው ላይ ይለያያሉ ሁለቱ ናሽናሊዝሞች ወይም ብሔርተኝነቶች። ለምሳሌ ታሪክን በሚመለከት የኢትዮጵያ ታሪክ ከመቼ ጀምሮ ነው መተረክ ያለበት የሚለው ጉዳይ በጣም ከፍተኛ አጨቃጫቂ ጉዳይ ነው። ኢትዮጵያ የጥንት ሀገር ነች ወይንስ በቅርብ ጊዜ የተመሰረተች ሀገር ነች የሚለው። ሁለተኛ ኢትዮጵያ ሉዓላዊ ነፃነቷን ጠብቃ የቆየች ሀገር ነች ወይንስ ጥገኛ ቀኝ ገዢ ሀገር ዲፔንደንት ኮሎኒያል ስቴት ነች የሚለው ነገር ላይ ትልቅ ጭቅጭቅ አለ። በአንድ በኩል ቀኝ ሴትለር ኮሎኒያሊዝም ሰፋሪ ቀኝ ገዢ የሆነች ሀገር ነች ብሎ የሚያትት ዲስኮርስ አለ። በሌላ በኩል ደግሞ ኢትዮጵያ ከቀኝ ግዛት ራሷን ጠብቃ ለረዥም ጊዜ ሉዓላዊነቷን አስከብራ የቆየች ሀገር ነች የሚል ትርክት አለ። ይሄ ሁለተኛው ለያ ፖይንታቸው። ሶስተኛ የኢትዮጵያን ስቴት ተቆጣጥረው የነበሩት እነማን ናቸው የሚለው ጥያቄ ላይ ልዩነት በትክክል አስተውላለሁ። በአንድ በኩል የኢትዮጵያ ብሔርተኞች
የኢትዮጵያ ስቴት የኢትዮጵያ መንግስት ተቋጥረው የነበሩት ሰዎች ከተለያዩ ብሔር የመጡ ሰዎች ናቸው። አንድ ብሔር ብቻ ለብቻው የተቆጣጠረት ሀገር የለችም ብለው መከራከሪያ ነጥብ ያነሳሉ። የዘውግ ብሔርተኞች ደግሞ ኢትዮጵያ ሰሜናዊ አገዛዝ ሰፍኖባት የነበረች ሌላውን አግልላ የቆየች ሀገር ነች ብለው መከራከሪያ ያነሳሉ። ስለዚህ who was in charge of the Ethiopian state የሚለው ጥያቄ ላይም ከፍተኛ ልዩነት አለ። ሌላ የኢትዮጵያ ብሔርተኝነት የኢትዮጵያን ህዝብ እንደ አንድ ህዝብ የመቁጠር ቴንደንስ ያለ በተለያየ የታሪክ አጋጣሚ ተራክቦ የነበረው እና ወደ አንድነት ሲያመራ የነበረ እንደ አንድ ኔሽን እንድንቆጥረው የምንችል ህዝብ ነው የሚል አዛም ያለ። በሌላ በኩል ደግሞ የዘውግ ብሔርተኞች ልዩነት ላይ በማትኮር የኢትዮጵያ ህዝብ የምንለው አንድ ህዝብ የለም፣ በመካከሉ ሰፊ ልዩነት ያለ ህዝቦች ናቸው ያሉት የሚል ትርክት አለ። በስተመጨረሻ የወደፊት የኢትዮጵያ መጻኢ ፋንታው ምን መሆን አለበት የሚለው ጉዳይ ላይ ቅድም መጀመሪያ ላይ እንዳነሳሁት የኢትዮጵያ ብሔርተኞች አዋሃጅ የሆኑ ፖለቲካል ስትራቴጂዎችን ሪኮመንድ ያደርጋሉ። የዘውግ አቀንቃኞች ደግሞ የዘውግ ብሔርተኝነት አቀንቃኞች ደግሞ አካታች የሆነ ወይም ደግሞ ተገንጣይ የሆነ ዲስኮርስ ያራምዳሉ። በእነዚህ መካከል ሰፍተኛ ልዩነት አለ። አንዳንድ በኔ አመለካከት የዋህነት ብዬ የማስበው አንድ አቋም ምንድን ነው? ሰዎችን ታሪክ በማስተማር እነዚህ ልዩነት ልናጠብ እንችላለን ብለው የሚያስቡ ሰዎች አሉ። አንዳንዶቹ በታሪክ የበለጠ ጥናት ምናልባት ልዩነቶቹ ሊጠቡ ይችላሉ። አንዳንዶቹ ግን ሊጠቡ የሚችሉ አይደሉ። በኔ አመለካከት ዲስኮርስ ናቸው። የብሔር ዲስኮርስ እንደማንኛውም ዲስኮርስ በጣም ኢምቤድድ ነው፣ ከማንነታችን ጋር እጅግ የተቆራኘ ነው። ዓለምን የምንቃኝበት መነጽር ነው ዲስኮርስ። ዓለምን ትርጉም እንድንሰጣት የሚረዳን መነጽር ነው። በመነጽርነት የምንጠቀምበት የምንገለገልበት ነገር ከማንነታችን ጋር ከፍተኛ ውህደት ስለሚፈጥር ሰዎችን ታሪክ በማስተማርና ትክክል አለመሆናቸውን ፕሩቭ ለማድረግ በመጣር የምናስተካክለው ፊክስ የምናደርገው ጉዳይ ነው። ስለዚህ በጣም ፕሮፋውንድ መሆኑን ያለመቀበል ችግር አለውኝ። እነዚህን ጉዳዮች ለማስወገድ እነዚህ ልዩነቶች ለማስወገድ በሚደረገው ጥረት ውስጥ ማለት ነው። ሁለተኛ ነገር ሰዎችን በማስተማር የምንመልሰው ነገር አይደለም ልበት መንገድ ምክንያት ኑባራዊ የሆነ ኦብጀክቲቭ የሆነ ትርክት ታሪክ ማግኘት በጣም ከባድ ነው ብዬ ስለማስብ የኢትዮጵያ ታሪክ ከመቼ ጀምሮ ነው መተረክ ያለበት የሚለው ጉዳይ ለምሳሌ ተሻለ ጥበቡ እንደሚለው የኢትዮጵያ is as old as we want it to be ይላል። እኛ የምንፈልጋት ያህል እድሜ ያላት ሀገር ነች ኢትዮጵያ። ከየት ጀምሮ ነው ታሪኳን መተረክ ያለብን? ከአክሱማይት ኪንግደም ጀምረን ነው? ከሉሲ ጀምረን ነው? ከ16ኛው ክፍለ ዘመን ጀምረን ነው? ከዘመነ መሳፍንት ጀምረን ነው ወይስ ከሜሊክ ኤክስፓንሽን ጀምረን ነው? እና ይሄንን ነገር በታሪክ እውቀት ብዛት ሪዞልቭ የምናደርገው ጥያቄ አይመስለኝም። እና በጣም ጥንቃቄ የሚያስፈልግ ጉዳይ ይመስለኛል። ነባራዊ ታሪክ የሚለውን ጉዳይ ትንሽ ዳግመን መከለስ ያለብን ይመስለኛል። በሶስተኛ ደረጃ ከባድ የሚያደርገው ተቃርኖውን ምንድን ነው? ተቃርኖዎቹ የትርክት ተቃርኖዎች ቢሆኑም ትርክቶቹም ሰስቴን የሚያደርጉ ሌሎች ምክንያቶች አሉ። ፖለቲካዊ ምክንያቶች አሉ። ተቋማዊ ኢንስቲትዩሽናል ምክንያቶች አሉ። ሳይኮሎጂካል ምክንያቶች አሉ። ስነ ልቦናዊ ምክንያቶች አሉ። እንደዚሁም ደግሞ የኤሊት ኢንተረስት እዛ ጋር ስቆመሃለሁ እሱ ሰፕሬት አጀንዳ ነው፣ ወደዛ እንመለሳለን። እዛ ጋር ስቆመሃለሁ ተቀለል ለማድረግ እስካሁን ያወራሁትን ተቀለል ለማድረግ ተቃርኖ አለ። በሁለቱ ናሽናሊስት ትርክቶች መካከል ተቃርኖዎቹን የበለጠ ታሪክን በማወቅ ኔሴሰሪሊ የምንመልሳቸው አይደሉም። ምናልባት ግን የኢትዮጵያን መጻኢ
ፖለቲካዊ አሬንጅመንት ላይ ለሁለቱም አስፒሬሽኖች የሚሆን ኮንስቲቱሽናል ዲዛይን በመፍጠር በአንድ ሀገር ውስጥ እንዲኖሩ የሚያስችል ህገ መንግስታዊ ማዕቀፍ መስራት ግን ይቻላል ብያምናለሁ። ኦኬ። ታሪካው ውስጥ ክክክደት ይያል የወደፊቱ ጣፋንታ ላይ ግን መስማማት የሚያስችሉን መንገዶች ቢኖር ይመስለኛል። እሺ በጣም ሰግናለሁ። እንመለሳለን መጨረሻ ላይ ወደ አነሳቸው ነጥቦች። ሽመልስ ወደ አንተ ልምጣ። ነው ሰሚሌ ያነሳቸው ብዙ ነጥቦች አሉ። አምሹር ከዚህ ጋር የምትስማማባቸው ብዙ ነጥቦች ይኖራሉ ብዬ አስባለሁ። እንደዛውም የማትስማማባቸው ነገሮች ይኖራሉ። ከዛ ውጭ ለሞ ልታነሳቸው የምትፈልጋቸው ነገሮች ይኖራሉ። እስቲ እነዚህ አሉ የምንላቸው ብሔርተኝነቶች ወይም ካቴጎሪስ ኦፍ ናሽናሊዝምስ በአንተ እይታ እንዴት ነው ራሳቸውን ኤክስፕረስ የሚያደርጉት? መገለጫቸው ምንድን ነው? በምን አይነት መልኩ ነው ከጊዜ ወደ ጊዜ ሪኮንፊገር የሚደረጉት ትራንስፎርም ራሳቸውን የሚያደርጉት? ሰሜር ያነሳቸው ሀሳቦች በጣም የምስማማባቸው ሀሳቦች ናቸው እና እሱ ያየበት የማንነትን ከፍሎ ያየበት እንደገና ደግሞ ዶክተር መራራ በመጽሐፉ ላይም የጠቀሰው ክፍፍል አለ። ትክክለኛ ክፍፍል ነው። እንደገና ደግሞ ስለ ታሪክ ያለን እይታ እንደውም አሁን ትልቁ ችግር በታሪክ ላይ ብሔራዊ መግባባት አለመኖሩ ነው እና ብሔራዊ አለመግባባት በታሪክ ላይ ያለው አለመግባባት አሁን ላለው ውጥረቱ ራሱ በማንነት ላይ በፖለቲካችን ላይ ለሚታየው ውጥረት እንደ ዋና ምክንያት ሆኖ ሊጠቀስ ይችላል። እና እንግዲህ ምንድን ነው እነኚህ ትርክቶቹ በፓን ኢትዮጵያን ናሽናሊዝም የምንለው ቀደመም መጀመሪያ ላይ እንዳልኩት ዶክተር አሰብም ሰግርም ብለውታል ብዬ አስባለሁ። እነኚህን ነገሮች እነኚህን ናሽናሊዝሞች ፓን ኢትዮጵያን ቢሆንም ኤትኒክ ናሽናሊዝም የምንላቸውም ቢሆኑም ሆሞጀናይዝ አድርገን ጨፍልቀን አንድ የሆኑ ውስጣቸው ኮሄረንት የሆኑ አድርገን እንዳናያቸው ነው። ማለት እኔ ፓን ኢትዮጵያ ናሽናሊዝም የሚባለው ዲፋይን ለማድረግ ይቻላል። አሰምሽንስ አሉ ምን ይመስላል የሚባለው ቅድም ዶክተር አሰን ሲያነሳቸው ነበሩ። በሌላ በኩል ደግሞ በዚህ ፓን ኢትዮጵያ ናሽናሊዝም በምንለው ብዙ አይነት ሀሳቦች አሉ። አንደኛው ለምሳሌ አይ ቲንክ አንድ ፈረንጅ የጻፈው ላይ ነው አሌክስ ደቫል የሚባል የኢትዮጵያን ፓን ኢትዮጵያ ናሽናሊዝምን እንደ አቢሲኒያን ፈንደመንታሊዝም ይለዋል መሰለኝ። አቢሲኒያን ፈንደመንታሊዝም ይለዋል እና ያ በአብዛኛው ጊዜ የፓን ኢትዮጵያን ብሔረተኝነት የፓን ኢትዮጵያን የህብረ ብሔራዊ ናሽናሊዝም ሲገለጽ ዋናው ወደ ሰው ጭንቅላት የሚመጣው እሱ ነው። የአቢሲኒያን ፈንደመንታሊዝም ይሄ ጠቅላይ የሚባለው የሚጠቀልለው እና ሌሎችን ደግሞ የማይጨምረው ኢንክሉድ ማድረገው በተወሰነ ታሪክ ላይ የተመስርቶ የተገነባው በተለይ ሃይላንድ ሰሜቲክ ክርስቲያን የጁዶ ክርስቲያን የምንለው ላይ የሰፈረ አለ። ግን እንደገና ደግሞ ይሄ ፓን ኢትዮጵያ ናሽናሊዝም በተለያዩ የታሪክ አጋጣሚዎች ሪፎርምድ የሆነ የተለያየ መልክን እያያዘም እኮ መጥቷል። በ1960ዎቹ ላይ ለምሳሌ የተማሪዎች እንቅስቃሴ ጊዜ ዋናው የነሱ አስተዋጽኦ ነው ብዬ የማስበው ምንድን ነው ይህንን አይነት ናሽናሊስት ኢንተርፕሬቴሽን ህብረ ብሔራዊ ማንነትን ሪጀክት የማድረግ ነው። ያ ማንነት ኢትዮጵያ የምትባለዋን ሀገር አይገልጻትም በሚል ነው የተነሳው እና ስለዚህ በውስጡ ያሉትን ህብረ ብሔራዊ ኢትዮጵያ ብሔረተኝነት ውስጥ ያሉትን ልዩነቶችን ማውጣት አለብን። ሆሞጂናይዝ አናርገው ነው። ሆሞጂናይዝ ማድረግ ነው ቁጥር ሄጂሞኒክ ይሆናል። ልክ እንደዛ በኤትኒክ ናሽናሊዝም በምንላቸው ውስጥም ብዙ ልዩነቶች አሉ፣ ቫራይቲስ አሉ። በኦሮሞ ውስጥ ሊሆን ይችላል፣ በትግራይ ሊሆን ይችላል፣ በአማራ በምንለው እነኚህ ልዩነቶች አሉ እና እነኚህ እንግዲህ ሰስቴን የሚደረጉት ምንድን ነው ከኋላቸው ፓወርፉል የሆነ ኢዲኦሎጂ አለ። ያ ፓወርፉል ኢዲኦሎጂ እና ታሪክን የሚረዱበት ታሪክን የሚያነቡበት ታሪክን የሚተረኩበት መንገድ ከኋላ ያለው መንገድ እነኚህ ናሽናሊዝሞች በየጊዜው ሰስቴን እያደረገ የተለያየ መልክም የያዙ እንዲቀጥሉ ይረዳቸዋል።
የኢትዮጵያ ናሽናሊዝም የህብረ ብሔራዊ ኢትዮጵያ ናሽናሊዝም ስንል ከኋላ ያለውን ኢዲዮሎጂካል ኮንስትራክት ኢዲዮሎጂካል መዋቅር ማሰብ አለብን። ያ መዋቅር ከሌለ ይሄ ናሽናሊዝም ሰስቴን ልታደርገዋችን እና የዛ አሁን ኢዲዮሎጂካሊ ለምሳሌ አንድ ቁልፍ ነገር ነው ብዬ ማስበው እንዴት ነው ታሪክ የሚያዩት ነው። ኢትዮጵያን ታሪክ እንዴት ነው ያዩበት መንገድ ነው። ልክ እንደዛ በኦሮሞ ናሽናሊዝም ለምሳሌ የኦሮሞ የኢትዮጵያ ታሪክ ትረካ አንደርስታንዲንግ ይለያያል፣ ፈንደመንታል ይለያያል። ልክ እንደዛ በሶማሌም በአማራም በትግራይም በሌሎችም የኢትዮጵያ አካባቢዎች ባሉት ማንነቶች ውስጥ ታሪክን የሚያዩበት መንገድ ፈንደመንታል የተለያየ መልክ አለው እና ይሄ የታሪክ አረዳዳችን ታሪክን የምንመለከትበት የምናይበት መነጽራችን ስለ ማንነት ያለንን ግንዛቤ ስለ ማንነት ያለን አስተሳሰብ ራሱ ሼፕ ያድርገዋል ይቀርጸዋል። ያለዛ ሊቀጥል አይችልም ብዬ አስባለሁ። ስለዚህ ከሰሚር ጋር የምስማማበት ነጥብ እሱ ነው እና ይሄ ስለ ታሪክ ያለው አረዳድ በጣም ፈንደመንታሊ መለያየቱ እነዚህ ኮንቴንዲንግ ናሽናሊዝምስ የምንላቸው እንደ ኮንቴንድ እንደሚያደርጉም ይገልጽልናል ብዬ አስባለሁ። እነኚህ ኮንቴንዲንግ ናሽናሊዝምስ ያለ ኮንቴንዲንግ የሆነ ሂስቶሪዮግራፊካል ዲቤት ሊቀጥሉ አይችሉም። ሂስቶሪዮግራፊካሊ ኮንቴንሽን አለ። በታሪክ ትርክት ላይ ቤዚክ ኦር ፈንዳመንታል ዲፍረንስስ አሉ እና እነኛ ልዩነቶች ናቸው ናሽናሊዝሙ ራሱ ኮንቴንዲንግ የሚያደርጓቸው። ኮንቴስቲንግ የሆኑት አንደኛው መገለጫ እሱ ነው ብዬ አስባለሁ። ምክንያቱም እስቲ አንድ ነገር ማንሳት ፈልጋለሁ እዚህ ላይ እየተነሱ ያሉ አንድ ነገር ኢንተርጀክት ለማድረግ ፈልጌ ነበር እዚህ ላይ ሌላ ጥያቄ ከሳናልፍ። ፓን ኢትዮጵያኒዝም በተለምዶ ፓን ኢትዮጵያኒዝም የሚለው አባባል ላይ ችግር አለኝ። እኔ አሁን ስፔሻሊ በውጪ የሚነገረው ፓን ኢትዮጵያኒዝም ኮት አንኮት አባባል ፓን ኢትዮጵያኒዝም አይደለም ህብረ ብሔራዊም አይደለም ብዬ አስባለሁ። መሰረታዊ ችግሩም እሱ ነው። ለምሳሌ የሁሉን ኢትዮጵያ ህዝቦች በአንድ አይን ነው የምናየው የሚል አባባል አለ። ይሄ ደግሞ ከሁለቱ ጋር የሚጋጭ ይመስለኛል። ካርታውና መሬቱን በአንድ አይን እናያለን፣ ህዝቡን ግን አናየውም። የኤርትራ መገንጠል ለብዙዎቹ በጣም አስቸጋሪ የሚሆነው የኢትዮጵያ ካርታ መቀየሩና ያ መሬት መሄዱ እንጂ የህዝቡ መበደልና ሮሮ ምንም ውስጥ ጥያቄ ውስጥ ኢኩዌሽን ውስጥ የማናስገባበት ሁኔታ አለ። ሌላ ደግሞ የኢትዮጵያ ህዝብ አንድ ህዝብ ነው እንልና መንለስ ብለን ደግሞ የኦሮሞ ህዝብ አንድ ነኝ ሲል አይ አንተ አንድ አይደለህም፣ በአካባቢ ትለያያለህ፣ በእምነት ትለያያለህና አንድ ህዝብ አይደለህም እንላለንና የኢትዮጵያ ህዝብ አንድ ከሆነ የኦሮሞ ህዝብ ደግሞ ብዙ ህዝብ የሚሆንበት ተአምር የለምና እዛ ላይ ኮንፊውዝድ የሆነ አባባል አለ። ሌላ ደግሞ ለብዙ ጊዜ ኢትዮጵያዊ ብሔርተኝነት ከአማራ ብሔርተኝነት ጋር ተዋህዶ አንድ ሆኖ ሁለቱን መላየት በሚያስቸግር ሁኔታ ሲራመድ ነበር። አሁን ደግሞ ከጊዜ በኋላ የአማራ ብሔርተኝነት እየጎላ ሲመጣ ኢትዮጵያ ብሔርተኝነት አስቀድሞ የኢትዮጵያ ብሔርተኛ ከሚሉት ይልቅ ኢትዮጵያ ብሔርተኝነት ነው የሚታይኝ። የኦሮሞ ብሔርተኝነት ውስጥ ኢትዮጵያ ብሔርተኝነትን በጉላ መልኩ መመልከት ይቻላል ብዬ አስባለሁ። ምክንያቱም የተለያዩ እምነቶችን በቀላሉ ያካትታል፣ የተለያዩ ክላስ ያካትታል እና አክቹዋሊ አይ ሲ ኢት ቱ ቢ ሞር ኢንክሉሲቭ ከዛኛው። እስቲ ወደ አንተ መለሳለሁ ሽመልስ።
the social media lay yet the real within comment which monitor la madragi mokopinona. But I'm simply Hunumagorochin, complicated Yadragachuni meal and has a comment I chatting. I think he, but also the Dreja, capturing the other go broader, you want a sentimental. Another Negroch, the man in Yom, Sari, Kalaladru, simple Negrochadru. I think Nalbat in Yazi Yakarabinello, but also another just simplified your own version of the was that the way. Magnatum Yalutin complexity, which band conversation, who lunum factor, Linda Simichron, multiple factor, capture the title that children. So I think Loso Malisman for the Gonagamund. In the conversations, one now purpose, the young with Rayo America to Jimmy Master, I can actually watch in the MF that Sihon, has a many a complex in the home. Zimbabwe, he is the Gaunatal Zagoshet at the Sihon, Kaunatanak Wushet, like truth values, Zimbabwe render Kamara Balai, complex Yon, Kadiscourse Gaetazu, Samir and Danaso, Kapower Gaetazu, Knowledge Gaetazu. Talik for so chalu, a complex in a girl. No, and the best we could do is the INET in the INET conversation, right? And in complexity, illuminate my channel. The complex you political Hasabuchi, with the cliche in the Zimbabwean with the Mephakir Kamendas, complex situation, I think, engaged Marek Dimitri, somewhat, but also in a Dereja, socially get the Zimbabwean. He pan Ethiopian Menelo nationalism, pan Menelo concept that's from Mamilasan. He nationalism, Yerasu Yohona sustaining motherhood, informing motherhood, ideological and conceptual structures are not for the hand. Bamarin Yon de Menorak. Yonimus Ratalo, Zumu added them, Yon and the Tendu. Kennedy Messrach, Anduleyan Saho. Tarik no, indeed no. Tarik ni mian aku. Indeed so. Selain itu biar tarik. Betulai yang jenis kita terdapat untuk major yang orang Islam tu cium cila, turun tu cium cila. Ya, senang puter, senang puter, and so on so. Nah, katarik bersyakir. Pan Ethiopianism dalam sari. And obvious yang orang menggalak cakap mending no, betul balik mending ada. Like and so, bezuno belenan. And ini nak ada lembik nasionalisme. Mesti anta and. Nationalism, form of pan Ethiopian nationalism. Buzunacho belenat ketem, pan Ethiopian nationalism mo chirasacho. Kazaus andu anta dominant no yemitlo, bemanayet merkunosti irasun imigelso. Like, mindenacho public expression acho, defining feature umitlo, mindenno. Convergence and Lena. Let's see, Rasun, the Migas of the Gizel, and Sally publicly out of the Nile,
tourism is and tourism ethiopia ራስ ዋላ አለ ለኤግዚቢት አረጋል ዲስፕሌይ ስታረግ እንደነ ራስ ዋን ዲስፕሌይ ምታረግ ብዙ ጊዜ የተወሰኑ ነገሮችን ነው ምታገን የተወሰኑ ታሪካዊ ቦታዎች ለምሳሌ ማል ሊሆን ይችላል የተወሰኑ ምግቦችን ሊሆን ይችላል የተወሰኑ መልኮችን ሊሆን ይችላል መልክ ራሱ አይደል ዘ ሜሪ አይዲያ ኦፍ ቢዩቲ የመልክ ራሱ ጉዳይ የትኛው ነው ኢትዮጵያ ይመስሎ የሚቀርበው የትኛው ነው ተደብቆ ያለው ኢትዮጵያ ስለ ማንም መሰረታዊ ጥያቄዎች ናቸው ትክክል ነው ያ አይነት አግላይ ነው ምን ነው ኢትዮጵያ ኢትዮጵያ ናሽናሊዝም የተወሰኑት ነገር ደብቆ የተወሰኑትን መርጦ ነው የሚያቀርብ የተወሰኑትን መርጦ ነው የሚያስተውሰው እና በተለያየ መንገድ ላይ አየናቸው አሁን እኔ የቱሪዝም ብዙ ጊዜ አንድ የሰራው ስራ ነበርና ቱሪዝም የኢትዮጵያ ቱሪዝም ኢንዱስትሪ እንዴት ነው ኢትዮጵያን ከአለም ጋር ኢንትሮዲስ የሚያደርገው ሳይ የተመረጡት አርካይቭ አለ የራሱ አርካይቭ ኦፍ ኢሜጅስ አለ እነዛ አርካይቭ ኦፍ ኢሜጅስ ውስጥ የምታያቸው እኔ ማላቃቸው አለ ማለት እኔ ሬኮግናይዝ ማላረጋቸው ወይ ማክሰፕት ማላረጋቸው አለ እንደኔ ብቻ ናቸው ወይ እኔ የለውበትም ብዬ ጠይቃለሁ እነዚህ እንደዛም አለ ያም አይነት ቨርሽን አለው ማለት ነው እንደገና ደግሞ there is also a progressive የሆነ progressive understanding አለ ደግሞ የተራማጅ የሆነ liberal የሆነ የፓን ኢትዮጵያን ናሽናሊዝም አለ የመጣ ነበር በ60ዎቹ እኮ ጀምሮ ነበር progressive የሆነ ኢትዮጵያኖች የኢትዮጵያን ናሽናሊዝም በዚህ መንገድ ሪፎርም ብናረጋው ምክንያቱም አይጨምርም ሌሎችን አይወክልም ሌሎቹ የሉበትም ተገለዋል ስለዚህ ያን ነገር ካላሻሻልን ኢትዮጵያ ብለን የምናወራው የተወሰነችዋን ኢትዮጵያ ብቻ ነው ብለው የተነሱ ሰዎች አሉ ለዛ ብለውም የሞቱ ሰዎች አሉ በተማሪዎች እንቅስቃሴ ጊዜ የምና ያንን ነገር ነው እና ያኛው ለምሳሌ እንዴት ነው የሚወክለው ስንል ራሱን ሰፋ ያደርገ ሰፋ አርጎ የሚመጣበት መንገድ አለ እና ይሄ ፊክስድ የሆነ ይሄ አሁን የተለመደው ፓን ኢትዮጵያን ናሽናሊዝም ኢትዮጵያን ዲስፕሌይ የሚያደርግበት መንገድ ብዙ ቦታ ላይ ፈተና እየገጠመው ብዙ ቦታ ላይ ቻሌንጅ ኮንቴስትድ የሆነ መጥቷል አይ ቲንክ አሁን ዩኒቨርሳል አንደርስታንዲንግ አለ በቂ አይደለም ስለዚህ ያ ናሽናሊዝም ሰፋ ማለት አለበት ሌሎችን መጨመር አለበት የሚል ኢንተርፕሬቴሽን አለ ግን እንዳልኩ ብዙ ጊዜ ዶሚናንት ሆኖ publicly expressed ሲደረግበት ያነበረው የኢትዮጵያ ናሽናሊዝም ቅድም ባልኩ መንገድ ቅድም ካለር ቢያለው ቢዩቲ የሚለው ላይ መጥቻሰ ነገር ያለው በቱሪዝም ኢንዱስትሪ ላይ ይቀርብ የነበረው የኢትዮጵያ መልክ አይተናል ስለ ኢትዮጵያ ሲባል የሚቀርቡ የታሪካዊ ቦታዎችን አይተናል ግን ያ ኢቮልቭ ያደርጋል በአንድ ጊዜ የነበረው ሁሉ ጊዜ ባለበት የተቀመጠ ነገር አይደለም ስለዚህ ለምሳሌ በአሁኑ ሰዓትና የዛሬ 40 አመት ራሱን ዲስፕሌይ ሲያደርግበት የነበረው መንገድ የህብረ ብሔራዊ ናሽናሊዝም ብዙ መልኮችን አልፎ የመጣ ይመስለኛል ግን ያ ነገር አሁን ተሰርቶ ያለቀ ነገር ነው ያ ናሽናል ፕሮጀክት ተሰርቶ አልቋል ወይም ደግሞ ስቲል በትክክል እየወከለ ነው ወይ የሚለው አይደለም በትክክል እየወከለ አይደለም አሁንም ያገለላቸው ማህበረሰቦች አሉ አንደኛው ለምሳሌ ብዙ ጊዜ ከክርስትና ጋር በተለይ ደግሞ ከኦርቶዶክስ ክርስትና ጋር ኮንቨርጅ የሚያደርግ መገለጫው ነው ሲያገለግል የነበረው ነው አሁን ብዙ ጊዜ የኢትዮጵያ ሙስሊሞች የልክ አዌክኒንግ አለ በኢትዮጵያ ሙስሊሞች ዘንድ ራስንም ተናገር ይችላልናቸው ያ አዌክኒንግ ምንድነው ክሌም ነው እኛም አለንበት ነው ኢትስ ኖት ሪጀክሽን ነው በዛ ሴንስ አይደለም ማለት ነው ዊ ሃቭ ኦልሶ ሌጂቲሜት ክሌም ተገቢ ሆነ የራ ቦታ አለን ቦታ ይሰጥ ሪኮግናይዝ እንደደረግም ምን እዛ ፋንታ ለምሳሌ ብዙ ጊዜ ክርስቲና የክርስቲና መንገድ ብቻ ዲስፕሌይ የሚያደርግ የነበረው ፓን ኢንተርናሽናሊዝም የእስልምናው ነው ማምጣት አለ ከእስልምናና ከክርስቲና ውጪ ደግሞ ሌሎች እምነቶች አሉ ለምሳሌ በኦሮሞ ዘንድ ዋቅፈታ አለ ብዙ ጊዜ እነኛን ያገላል አይደለም እነኚህ ደግሞ መምጣት አለባቸው ምክንያቱም ያንን ኤክስፕሬስ ማድረግ ያልቻለ ያንን ኢንክሉድ ኢንኮርፖሬት ማድረግ ያልቻለ ፓን ኢትዮጵያ ናሽናሊዝም ምኑ ነው ኢትዮጵያን የሚለው ስለዚህ ኳስችን ሲደረቅ ድም ኢትዮጵያ ናሽናሊዝም ሃው ናሽናል ሃው ኢትዮጵያን ኢዝ ኢትዮጵያ ናሽናሊዝም ሲባል ቨሪ ሌጂቲሜት ጥያቄ ነው ግን እኔ ያለቀለ ፕሮጀክት አይደለም እነኚህ የሚቀጥሉ የሪፎርም የሚደረጉ ፈንደመንታሊ ሪኮንስቲቱት መደረግ ያለባቸው መገለጫዎች ናቸው
ልክ እንደማንኛውም ሀገር ኔሽን ልክ አሜሪካ ምን ነው ሀገር ግን ወይም ደግሞ እንግሊዝ እንደምንለው የኢትዮጵያ ኔሽን ቢልዲንግ ፕሮጀክት ያለቀ ነገር አይደለም። ብዙ ፕሮብለሞች አሉት ነው ቫዮለንስ አለበት በዛ ውስጥ የመጡ ማግለሎች አሉ። እነኛን ሁሉ ነገሮች ይዘን ነው እስካሁን ድረስ የመጣነውና ያንን ኔሽን ቢልዲንግ ፕሮጀክት ብዙ ማስተካከል ያለበት ነገር አለ ብያስብ። በጣም አመሰግናለሁ ሽመልስ። ሰሚር ወደ አንተ ልምጣ። አይ ቲንክ አሁን ሽመልስ ያነሳቸው ኢንትረስቲንግ የሆኑ ነጥቦች አሉ። ኤሴንሺያሊ እኔ እንደተረዳሁት የፓርቲክለር የሆነው ፓን ኢትዮጵያን ናሽናሊስት ዋና ኮር መገለጫው እሴቶቹ ከአንድ አካባቢ የሚመጡ እሴቶች ናቸው የሚል ነው። አንተ ቅድም ያነሳኸው ነገር አለ። እነዚህ ነገሮች ከጊዜ ወደ ጊዜ ይቀያየራሉ። ኢሴንሺያሊ ዲስኮርስ ናቸው ያልከው ነገር አለ። ይሄ ማለት ስለ አንድ ሀገር የሚኖረን ግንዛቤ ወይም ስለ አንድ ብሔር፣ ስለ ታሪኩ፣ ስለ ሽንፈቱ፣ ስለ ጭቆናው፣ ስለ ድሉ የምንተርካቸው ትርክቶች ነሰሰርሊ እውነት የሆኑ የተከሰቱ ላይሆኑ ይችላሉ። አልተከሰቱም ማለት አይደለም፣ ዝም ብሎ ይፈጠራሉ ማለት አይደለም። ነገር ግን አንዳንድ ግለሰቦች እንደሚጽፉት ወይም አገሮችም ይጽፋሉ አንዳንድ ጊዜ ታሪክ። አገሮች ደግሞ ታሪክን ሲጽፉ ለነሱ በሚመች መልኩ ነው። ኢንፋክት አብዛኛው አገሮች ስለራሳቸው የሚጽፉት ታሪክ ኢትስ ሮማን ሂስትሪ እነዛን አገሮች የሚያገን ሽንፈታቸው ላይ ማን ነው ድላቸው ላይ የሚያተኩር ሰለክቲቭ የሆነ ናሬሽን ነው የምታየው። እና ስለ ኢትዮጵያዊነት ሰዎች ያላቸው አንደርስታንዲንግ ከኢትዮጵያዊነት ጋር ተያይዞ የሚነሳው ይሄ ኮር ቢሊፍ ምንነቱ አብዛኛው ሼፕ የሚደረገው በዲስኮርስ ነው አንተ ያነሳኸው አንደነትና እስቲ እዚህ ነጥብ ውስጥ ትንሽ ጠልቅ ብለን እንድንገባ ፈልጋለሁ። ምን ማለት ነው አንድ ነገር ዲስኮርስ ነው ሲባል? What does it mean? ምን ማለት ነው? Thank you. I think ይሄ በጣም ፈንዳሜንታል ጥያቄ ይመስለኛል። ስለ ዲስኮርስ እናወራ ስለ እውነትና ውሸት አይደለም እናወራ። ስለ ዲስኮርስ እናወራ ስለ ትክክልና ትክክል ያልሆነ አይደለም እናወራ። ስለ ዲስኮርስ እናወራ ዓለምን የምንገነዘብበት መነጽር አለ። ስለሱ ነው እናወራ። ሰው የሰው ልጅ ያለ ዲስኮርስ አይኖርም። ዓለምን የሚረዳው በዲስኮርስ ውስጥ ነው። ለምሳሌ አንድ ሲምፕል ኤግዛምፕል ለመስጠት በታሪክ አጋጣሚ አንድ ሰው ሌላን ሰው ይገለዋል። ሲገለው መግደሉ በራሱ ብዙ ሚኒንግ አይሰጠው። ትርጉም የሚሰጠው ከአንድ የፍልስፍና አቅጣጫ ሆነን በዲስኮርስ መነጽር ስናየው፣ ለምሳሌ የአንድ ብሔር አባል የሆነ ሰው የሌላ ብሔር አባል የሆነ ሰው ገደለው ስንል ኤትኒክ ዲስኮርስ ውስጥ ሆነን እያወራን ነው። ኤትኒክሊ ስፒኪንግ ከዛው ጋር አንጻር ሚኒንግፉል አደረግ ነው ያንን የግድያ ኢንስታንስ ማለት ነው። ሌላ ሰው ደግሞ ይመጣና አንድ ወንድ አንዲትን ሴት ገደላት ይላል። ከጀንደር ዲስኮርስ አንጻር ያንን ኢንሲደንት የግድያ ኢንሲደንት ትርጉም ያለው አደረገው ማለት ነው። ሌላ ሰው ደግሞ ይመጣና አንድ ነጭ ሰው አንድን ጥቁር ሰው ገደለው ይላል። ከሬስ ዲስኮርስ አንጻር ያንን የግድያ ኢንስታንስ ትርጉም ሰጠው ማለት ነው። ሌላ ሰው ደግሞ ይመጣና ይሄው በዚህ እድሜ ክልል ውስጥ የሚገኝ ሰው ያንን በዛ እድሜ ክልል ውስጥ የሚገኝ ሰው ገደለው ይላል። ጄኔሬሽናል የሆነ ዲስኮርስ በመስጠት ትርጉም ሰጠው ማለት ነው። ከዚህ አንጻር ከክላስ አንጻር ከመደብ አንጻር ልናየው እንችላለን።
ከኢንተርናሽናል ፎርሶች አንጻር ላይሆን ይችላል ከበጣም በርካታ ሆኖ መነጽሮች ወይም ፐርስፔክቲቭዎች አንጻር ያያየን ያንን የግድያ ኢንስታንስ ትርጉም ያለው ያደረግነው ይላል ማለት ዲስኮርስ ትልቁ የሚጫወተው ሚና ይሄ ነው አንድን ኢንሲደንት የለም ማለት አለ ቅድም እንዳልከው የሌለ ነገር አይደለም አለ ያን ነገር በታሪክ ለምሳሌ ተከስቷል አሁንም የሆነ ነገር ይከሰታል ያንን ክስተት ትርጉም ያለው አድርገን ሰዎችን ማነቃነቂያ መሳሪያ ለማድረግ አንድ ዲስከርሲቭ ፖዚሽን መያዝ አለበት ዲስኮርስ ትልቁ ሚና ከትርጉም ከመስጠት ቀጥሎ ሰዎችን ማነቃነቂያ መሳሪያ ሆኖ ያገለግላል ስለዚህ በአንድ ጽሑፍ ውስጥ የአንድን ትንተና ስናነብ ቅድም ሽመልስ እንዳለው አንድን ዲስኮርስ አውጥቶ አግኝቶ ሌሎችን ዲስኮርሶች ወደ ኋላ እንዲያስቀር ስለሆነ በርካታ አተረጓጎሞች በማንጣት ያንን ክስተት ይተነትኑታል የተለያየ አንጻር እየተነተኑት የተለያየ አይነት ሚኒንግ ይሰጡታል ኢትዮጵያ ውስጥ ያለው ተጻራሪ ዲስኮርሶች ተመሳሳይ ናቸው በታሪክ ውስጥ ያለፉ የተለያዩ የታሪክ አጋጣሚዎችን ከኢትዮጵያ ብሔርተኛ ዲስኮርስ ውስጥ እናየው እንችላለን በዛ አንጻር እናየው የተለየ ትርጉም ይሰጣል ልክ እንደዛ ደግሞ ከዘውግ ብሔርተኝነት አንጻር ደግሞ ስናየው ራሱን የቻለ ሌላ ትርጉም ይሰጣል ዲስኮርስ በጣም በጣም ሚኒንግፉል ነው በጣም አስፈላጊ ነው ይሄንን ነገር ለመገንዘብ ምለው ለዛ ነገር ግን አወል አንድ ትልቅ ማወቅ ያለብን ነገር ዲስኮርስ በጣም ኢምፖርታንት ነው ሳለ ዲስኮርስን ሰስቴን አድርገው የሚያቆዩ ከዲስኮርስ ውጪ ሌሎች ፋክተሮችም ግን መርሳት የለብን አንድ ነገር ወደዛ ፋክተሮች ይመጣሉ ወደዛ ፋክተሮች ይመጣሉ ዶክተር ሀሰን ወዳንተ ይመጣሉ ይሄ እንግዲህ አንድ የግለሰቦች እንደዚሁም ሰፊው ህዝብ ላይ በጣም ቀጥተኛ የሆነ ኢምፓክት የሚኖረው ወደ ትልቅ ነገርም ሊያመራ የሚችል ነገር ዲስኮርስ ነው በምንልበት ጊዜ በተወሰነ ደረጃ ይሄ ሪል የሆነውን የቫዮለንሱን የኤክስክሉዥኑን ይሄ ማርጂናላይዜሽኑን በተወሰነ ደረጃ ካፕቸር የማያደርግ ይመስላል ለብዙ ሰዎች ይሄ ነገር ዲስኮርስ ነው ይሄ ሰዎች ዝም ብለው በሆነ ኮንስፒሬሲ ምናምን የሆነ አካደሚክ የሆነ ቦታ ቁጭ ብሎ የሚጽፈው በተወሰነ በተለያየ አይነት መልኩ ፎርሙሌት ሪፎርሙሌት እያደረገ ሰርኩሌት የሚያደርገው ከዛ የተለያዩ ኔትወርክስ ኦፍ ፓወር ጉልበት ያላቸው የተለያየ ቦታ ፖዚሽን እንዲሆኑ እያነሱት ያንን እያራገቡት ያደለ እውነትን ተቀባይነት ያለው አይነት እውነት እንዲሆን የሚያደርጉበት እንደዛ አይነት እንድምታ ይሰጣል እና አሰሞን ሪል የሆነው ፖለቲክስ ውስጥ ብዙ ጊዜ እንዳሳለፈ ሰው ይሄ ዲስኮርስ ነው የሚለው አገላለጽ እንዴት ታየዋለህ? ጥሩ ጥያቄ ነው። ሳምሪ የመጣበትን አቅጣጫ በሚገባ እገነዘባለሁ። ታሪክም ይሁን ሌላ ሰዎች የሚያከናውኑት ስራ ትርጉም የሚኖረው ከአንድ መነጽር ሲታይ እንደሆነ ይገባኛል። በሌላ አንጻር ደግሞ ዲስኩርስ ነው ስንል አንዳንድ ጊዜ ፈጠራ ለምሳሌ የኦሮሞ ናሽናሊዝምን በተመለከተ አንዳንድ ሰዎች ይሄ እኮ የኤሊት ትንሽ የተማሩ ሰዎች የፈጠሩት እንጂ የኦሮሞ ህዝብ የዋህ ነው እኮ ምንም እኮ እንዲህ አይነት ጥያቄ ያላነሳም የሚሉና በዛ ተንተርሰው የኦሮሞ ህዝብ ጥያቄ ቦታ ለማሳጣት የሚሞክሩ ሰዎች አሉ። መሰረታዊ ለምሳሌ አሁን አንዳንድ ሰዎች አንድ የሚረሱት ነገር እኔ ልጅ ሆኜ ትዝ የሚለኝ የመጀመሪያ
زفن يرومينيا زفن بريديو سمات الفنش كانو زفن يرومو هز بتلايو كفل هاجرات مكفا فلوننا عند دم سمات آتون باهلون ميانس أوارك بت منتون ميانس أوارك بت تسكر مات آتون لامن ثارق عليك مالتنا وزا the فلاينا اللي جوني بتام ريزونيت كار كارجوبين ذا فنوش عندنا هنا بزوج زي إثيوبيا ديسكورس وست تلو كتير كديسكورس بحالا سوتش منوراتشون ليه سوتش بنوراتشو تلك كتيرن دعات أما تونا የዲስኩርሱ ምንጭ የነሱ ችግር የነሱ ሰቆቃ የነሱ ሮሮ መሆኑን በመርሳት እንዳንግባባ ካደረጉን እንቅፋቶች አንዱ ነው ብዬ አስባለሁ። ለምሳሌ እኔ በልጅነቴ በወጣትነት እድሜ I was an ardent Oromo nationalist ለዘብ ካደረጉን ነገሮች አንዱን ለንገራቸው ለስራ በየኤርፖርቱ በመዛወርበት ጊዜ ቅድም ሽመልስ ዶክተር ሽመልስ እንዳለው መልኬን ሲያዩ ኬት እንደመጣ ኢትዮጵያዊ መሆኔን በመገዘብ ብቻ ሰላም ሚሉኝ በተቻላቸው ነው ሻይ ቤት የሚሰሩ ቡና ነው ስታርባክስ ምናምን እኔ ለመርዳት የሚያደርጉት እንቅስቃሴ ምን ያህል ኢንፍሉዌንስ እንዳደረገኝ ለነግራችሁ አልችልም። ሌላ ደግሞ አንድ ስተት ይሄ ኢትዮጵያ ብሔርተኞች ኮት አንኮት ስተት የሚመስለኝ የብሔር በነሱ አባባል የዘውግ ብሔርተኝነትን የሚያንቀሳቅሱ ሰዎች ስለ ኢትዮጵያ አንድነት ደንታ የሌላቸው ስለሚያስተሳስሩ ሴቶች ምንም የማይሰሙን አድርጎ የማቅረብ ሁኔታ አለ። ለምሳሌ ባናገርም ከዚህ በፊት ሳውዲ አረቢያ ለምሳሌ ብዙ ኢትዮጵያኖች ሲባረሩ አንድ ላይም ባንሆን ኮመን የሆነ ሪአክሽን ነበርና እስስር እንዳለን የሚገልጽ ነው። ሌሎች ደግሞ ትላልቅ ነገሮች አሉ። በተለያየ መነጽር ልናያቸው እንችላለን። ለምሳሌ ኢጣሊያን ወረራ አለ። በጣም ሪዞኔት ሁላችንም ሪዞኔት የሚያደርግ ያደዋ ጦርነት አለ። ሌላ ደግሞ ከዚህ የበለጠ ደግሞ ለኔ ጄኔሬሽን ለምሳሌ የጸጋዬ ገብረ መድኅን poems ፍቅር እስከ መቃብር የማሳሰሉት የሚያስተሳስሩና ሌላ ደግሞ I think there is something that's being lost the discourse ውስጥ በአቨሬጅ ኢትዮጵያን ውስጥ በጣም ቤዚክ የሆነ ዲሰንስ ያለ ጥሩነት አለ። you know ለሰው ለተቸገረ ሰው መራራት you know ሮሮ ለተፈጸመበት ሰው ማወገን ይሄንን የማሳሰሉ ቤዚክ የሆኑ መኮትኮትና ምናልባትም ለነገው ነገ ለምን መሰረታት የጋራ አገር የጋራ ብሔርተኝነት ጠቃሚ የሆኑ እሴቶች በዚህ ዲስኩርስ ውስጥ የተደፈጠጡ ያሉ ይመስለኛልና ዲስኩርስ ነው ማለቱ እንትም ዳልኩት አይ አንደርስታንድ ወር ኢዝ ካሚንግ ፍሮም ነገር ግን ስናገም በገልብጠን ደሞ ስንመለከተው ችግሮቹን መሰረታዊ ችግሮቹን ለዲስኩርሱ መሰረት የሆኑትን ሪያሊቲዎች ኢቨንቶች እንዳ ከበር እንዳያረግብን መጠንቀቅ ለማለፍ ነው። Thank you, Hassan. That's an interesting perspective. I think the discussion was about touching them. Discourses you like, I think you have a meaning to be able to understand.
But at the same time, the more he discourse a milo and sasa, Buzuna Germanesno, and then switch a discourse in role, recognize the other gun, Negergan, transformative on a golden, achieve Kamaraganza, limit in the Louis Capada. And then switch them sally, so the discourse yaru, Bandibakul, Chapanyonu, Barilla Bakul demo. Liberating Madrugunas and Miao to give me Baba in a discourse of children. Discourse will exam, whether it's a Mihita, and then a Rubita. Catum, discourse in Melonegger, Anker Miadel go, the discourses Matto, Yemiganut, Yeukatena, Yehai, power and knowledge. Discourses Rafatur articulate and regard. So the cool exam, Yehai look bad Lamalism, because discourse passenger about. I think he would use Daniel Mindendo and Nazim containing your nationalism, which sustaining Madre Gacho with the middle of your Daniel. So, discourse no sinil, obviously. Nazi, yeah, Ukulian Mahon, Yemechokon, Bakonqua, the Mananet Yamafer, and Nazi Nazianet, grievance, which Nazianet Sakokouch, and the Burmalet. Negaga and Nazi Sakokouch articulate him with the Tabadel Kimiro in Yemiakar Bibet, Tabadel Kimi Balodemo, Ian and Yemik did bet, Menetzer, Ian and Yemiabet, formulating Yadab Gibet, Menetzer, no Lamanas Nongi, Nazinegroji Lum, Lamanet and Darkona, I think switch Ian into context in Jos to Felgano. I'm partly responding to some of the discussion via the Kahidel social media. Kedumudana sounded to Melasalo Samir. Mindano sustaining Yaragacho. But I am as well who articulated the regalu, and as the articulation which under the room throughout continuity salu, but at the same time, but I'm guilty of rupture channel. Mendelo betos and Lija, insofar as there is a continuity, Mendelo sustaining the other gacho, and as in contending. Thank you. በመጀመሪያ ደረጃ ቀደም ሽመልስ ያነሳው ነገር ኢንዶርስ ማድረግ ፈልጋለሁ ያንዳንዱ ናሽናሊዝም በውስጡ ብዙ አይነት ታይፖች አሉ። ኢትዮጵያን ናሽናሊዝም አቢሲኒያን ፈንዳሜንታሊዝም አለ አሁን ከዛ የተለየ ደግሞ ሊበራል ኢትዮጵያን ናሽናሊዝም በቅርብ ጊዜ አክቹአሊ ነው በቆየት ባሉት ጊዜዎችም ተነስቶ ሙቶ እንደገና ያንሰራራ ያለበት ኦኬዥን በደንብ እናስተውላለን ካስፈልገ በደንብ እንትን ፈልጭ ይችላል ወይ በኋላ አይነ ናሽናል ኦፕሬሽን የሚባለው ፐርስፔክቲቭ ልክ እንደዛው ራይት እና ሌፍት ዊንግ ሆኖ መጥቷል አሁን ሌፍት ዊንጉ የድሮ ኢትዮጵያን ናሽናሊስት ወይ ይከፋ ኤትኒክ ናሽናሊስቶች ናቸው በአሁን ሰዓት ራይት ዊንግ ናሽናል ኦፕሬሽን ደሞ ሆኖ የመጣው የአማራ ናሽናሊዝም ነው ከዛ ደግሞ የኮሎኒያል ፒስ አራማጆች ደግሞ በውስጣቸው ብዙ አይነት ሰብታይፕስ አላቸው በፊት የምናቀው የዲኮሎናይዜሽን የሚያራምዱ ነበሩ እንደ ኢንዲፔንደንስ ማለት ነው አሁን ግን ዲኮሎናይዜሽን አስ ፌዴሬሽን የሚያራምዱ አሉ ዲኮሎናይዜሽን አስ ሲቲዝንሺፕ የሚያራምዱ አሉ በአንድ የኢትዮጵያ ማዕከል ውስጥ ሲቲዝንሺፕ ቤዝድ የሆነ አገር ከመሰረተን በዛ መንገድ ዲኮሎናይዜሽን አቺቭ ማድረግ እንችላለን ብሎ የሚያምኑ ሰዎች ማለት ስለዚህ በውስጣቸው ብዙ አይነት ታይፖች እናስተውላለን የተባለው ትክክል ነው ዙሩ ዙሩ ግን እነዚህ የኢትዮጵያዊነት በህርተኝነትና የዘውግ በህርተኝነት ከነሰብ ታይፓቸው ከነ ብዙ አይነታቸው አሉ ግን ዲስቲንክትሊ ሁለት ተጻራሪ ተቀናቃኝ በህርተኝነቶች በደንብ እናስተውላለን ቀደም እንደገለጽኩት በታሪክ ግንዛቤ ላይ በርካታ ሰፊ ልዩነቶች አሉ ከነ ልዩነታቸው ግን በሁለት መንገድ በሁለት ጎራ ተከፍለው በደንብ እናያቸዋለን ልክ እንደዛው ደግሞ ወደፊት ምንድነው መንጣት ያለበት የሚለው ጉዳይ ላይ እንደዚሁ በግልጽ የሆነ የፖሊሲ ልዩነት እናስተውላለን ምንድነው ሰስቴን የሚያረጋቸው እነዚህን ተቀናቃኝ በህርተኝነቶች የሚለው ጉዳይ ብዙ ምክንያቶች አሉ በኔ አመለካከት ወደ በኋላ አካባቢ አይ ቲንክ ወደ መፍትሄው ስንመጣው ስለሚረዳን እነዚህን ነገሮች በትክክል መገንዘብ ያለብን ይመስለኛል ሰስቴን የሚያረጋውን ነገር መገንዘብ
ወደ መፍትሄው ለመሄድ አንደኛው ትልቅ መስፈርት አንደኛው ሰስቴን የሚያረጋቸው እነዚህን ነገሮች የፖለቲካ ስትራቴጂ ስለሆነ የፖለቲካ ስትራቴጂ ማለት ነው ሰዎች ወይም ህዝቦች የወደፊት እድላቸው አደጋ ውስጥ እንደገባ ወይም እየገባ እንዳለ ሲሰጉ ወደ ታሪክ ይመለሳሉ። ለምሳሌ የወደፊት ኦሮሞዎችን የሚያካትት ስርዓት የኦሮሞዎችን ራስን በራስ የማስተዳደር በኢኮኖሚ በፖለቲካ ኤሪያ ላይ በራሳቸው ክልል ውስጥ የራሳቸው አድሚኒስትሬሽን የመመስረት ጥያቄ ዲስፒዩት ሲደረግ በኢትዮጵያን ናሽናሊስቶች ወዲያውኑ የኦሮሞ ናሽናሊስቶች ፍላሽባክ ወደ ታሪክ ይሄዱና እስከ ዛሬ ድረስ የተጨቆንበት የጭቆና ታሪክ ሳይለቅ አሁንም ደግሞ በዛ መንገድ እንድንጠቅም ነው ተዋህደን በኢትዮጵያዊነት ውስጥ ጠፍተን እንድንቀር ነው እናንተ ፍላጎት የሚል ዲቤት ይነሳል። አሁን ሰዎች በአሁኑ ሰዓት ያለው ሁኔታቸውና ወደፊት ሊመጣ ይችላል የሚሉት ነገር ስጋት ሲገባባቸው ወደ ታሪክ በመመለስ ታሪካዊ ተቃርኖውን ሰስቴን ያደርጋል። ልክ እንደዛው ኢትዮጵያን ናሽናሊስቶችም ኦሮሞ ናሽናሊስቶች መብታቸው የራስን በራስ የማስተዳደር መብታቸውን በከፍተኛ ሁኔታ ሲያጎኑት ኢትዮጵያን ናሽናሊስቶች የወደፊት የኢትዮጵያ ዕጣ ፈንታ በሚመለከት ስጋት ይገባቸዋል። ስጋት ሲገባቸው ወዲያውኑ ወደ ታሪክ ይመለሱና ለ3000 ዘመናት ራሷን ችላ የቆየች በማንም ያልተወረረች አንድነቷን ጠብቃ የቆየች ሀገር ያፈራርሱብን መጡ የሚል ስጋት ይገባቸውና ታሪካዊ ተቃርኖውን ሪፕሮዲዩስ ያደርጋሉ። ስለዚህ የፕሬዘንትና የፊውቸር ጉዳይ ጥያቄ ውስጥ ሲገባብህና ስጋት ሲገባ ታሪካዊ ተቃርኖውን ሪፕሮዲዩስ ታደርገውና በናራቲቮቹ መካከል ያለው ተቃርኖ ሰስቴን እንዲያደርግ ኮንትሪቢዩት ታደርጋለህ። አንደኛው ይሄ ነው። ሁለተኛው የልሂቃን ሽኩቻም አለ። በማንኛውም የብሔር ናሽናሊዝም የዘውግም ይሁን የኢትዮጵያ ናሽናሊዝም ውስጥ ማከለኛና ጠርዘኛ ፖለቲከኞች አሉ። ማከለኛ ጠርዘኛ ስል በፌጆሬቲቭ በሆነ መንገድ ማለት አይደለም። የትኛውም የፖለቲካ አካሄድ ውስጥ ኤክስትሪሚስት እና ሞዴሬት አለ። እነዚህ ሁለት ኃይሎች የህዝባቸውን ህዝቤ የሚሉትን የግለሰቦች ስብስብ ልብ ትርታ ለመያዝ ሲሉ ከፍተኛ ሽኩቻ ያደርጋሉ፣ ኮምፒት ያደርጋሉ። ማከለኛ አካባቢ ማከለ ላይ ያሉ ግለሰቦች ፖለቲከኞች ከሌላኛው ናሽናሊስት ካምፕ ጋር ለመደራደር ጥረት ሲጀምሩ ኤክስትሪሚስት
psychological boostu ከፍተኛ እነዚህ ናሽናሊዝሞች እንዲቆዩ ሰስቴን እንዲሆኑ ከፍተኛ ሚና ይጫወታል ብዬ አስባለሁ። ከዛ በተረፈ institutional ምክንያቶችም አሉ። እነዚህ ሁለት ናሽናሊዝሞች በሚያድጉበትና በሚጎለብቱበት ሂደት ውስጥ በርካታ ተቋማት ይገነባሉ። የሚዲያ ተቋማት ይገነባሉ። የፖለቲካ ፓርቲዎች ይቋቋማሉ። የhuman rights violationን የሚዘግቡ ተቋማት ይሰራሉ። እነዚህ ሁለት ተቋማት ስቴክ ይኖራቸዋል በኮንትራዲክሽኑ ቆየት ላይ የተመሰረቱትም ለዚህ ነው። የሚቆዩትም እነዚህ ነገሮች በማጎን ነው። ጥቅማቸው ለምሳሌ ኢኮኖሚክ ጥቅማቸውን የሚያገኙት እነዚህ ኮንትራዲክሽኖች ስቴክ ሆኖላቸው ነው። ስለዚህ እነዚህ ተቋማት ኢንተርስቴክ አላቸው በእነዚህ ኮንትራዲክሽኖች ሰስቴን መሆን ላይ ማለት ነው። መጨረሻው ነጥብ ግን ዞሮ ዞሮ ዲስኮርስ ከውስጣችን ጋር ከፍተኛ ተዋህዶ የሚፈጥር ኢምቤድድ ኔቸር ያለው ፌኖሚናን ስለሆነ በቀላሉ አውልቀን የምንጥለው ማለት ነው። ቀደም እንዳልኩት ሰዎችን ስለ ታሪክ በማስተማርና ቁጭ ብለህ በመዋያት ብቻ የምትፈታው አይደለም። ከውስጠትህ ጋር በጣም የተቆራኘ ዓለምን የምትገነዘብበት በተለያየ የhuman rights violation ለምሳሌ በተከሰተ ቁጥር ሁሉ ጊዜ ፍላሽባክ አድርገህ ነገሮችን የምትረዳበት መነጽር ስለሆነ በቀላሉ የሚቀየር ጉዳይ ማለት ነው። ስለዚህ እነዚህን ፖለቲካዊ፣ ተቋማዊ፣ ሳይኮሎጂካል እና discourse related የሆኑ ፋክተሮችን ከግምት ማስገባት ይገባል ብዬ አስባለሁ። ምን ነው ሰስቴን የሚያረጋቸው የሚለውን ነገር ለመገንዘብ በነገራችን ላይ እነዚህ ሰስቴን የሚያረጋቸው ፋክተሮች ናቸው እንጂ የተነሱባቸው ፋክተሮች አሉ። እነዚህ discourseዎች የተነሱባቸው ሌሎች ታሪካዊ ምክንያቶች አሉ። እንዲነሱ ያረጋቸው ታሪካዊ ምክንያቶች ግን አይደሉም ሰስቴን እንዲያረጉ የሚያረጋቸው። አሁን ጥያቄን የመለስኩት ሰስቴን የሚያረጋቸውን ብቻ ላይ ፎከስ አድርጌ ኦኬ ተመስግናለሁ። ሽመልስ እስቲ ወደ አንተ ልምጣ። ሰሚል ያነሳቸው ብዙ ነጥቦች አሉ። አንደኛ እዛ ላይ መጨመር የምትፈልገው ነገር ካለ ወይንም ደግሞ ማረም የምትፈልገው የማትስማማበት ፖይንት ካለ እሱን ፖይንት አድረስ እንድታደርግልኝ ይፈልጋለሁ። ሁለተኛ ብሮድሊ ሪፍሌክት እንድታደርግ የምፈልገው ኦብቪስሊ እነዚህ ሁለት ኮንቴንዲንግ ያልናቸው ናሽናሊዝሞች ራሳቸውን የሚገልጹት በአንድ መልኩ አይደለም። ኢንፋክት አንዳንዴ ራሳቸውን ዲፋይን የሚያደርጉት ኢትስ ኢን ተርምስ ኦፍ ዘ ሪሌሽንሺፕ ዴይ ሃቭ ዊዝ ዋን አናዘር። ኤትኒክ ናሽናሊዝም በአብዛኛው ኦፕረስድ ሆኛለሁ፣ ማርጂናላይዝ ተደርጌያለሁ፣ ኤክስክሉድ ተደርጌያለሁ የሚል እውነታ ስለሚነሳ ኤክስክሉድ የሚያደርገው ደግሞ ይሄ ፓን ኢትዮጵያን ያለው ኢንክሉሲቭ ነኝ የሚለው ናሽናሊዝም ነው። ቀደም አንተም እንዳልከው ኢንክሉሲቭ ነኝ የሚል ክሌም ቢኖረው አሰማትሮ ፋክት ኤክስክሉሲቭ ነው። በጣም ኢንትሪኬት የሚያደርገው አንዱ ነገር ኢንክሉሲቭ ነኝ እያለ በጣም ጀነሪክ የሆነ ሁሉንም ኢንክሉድ የሚያደርግ ስም ይዞ በጣም ኢንትሜትሊ ደግሞ ኤክስክሉሲቭ መሆኑ ነው። ራሱ የሚከተላቸው ፍሬምወርኮች አሉ አንደርስታንዲንግ ኦፍ ስለ ታሪክም ስለ ፖለቲካም የተለያዩ ነገሮች ላይ ስለ ማንነትም እኔ የምጠቀመውን አይነት ሎጂክ እኔ የምጠቀመው አይነት ፍሬምወርክ ተጠቀሙና ኢንተርፕሬት አድርጉ የሚል ክሌም አለውና ልዩነት ስላላቸው ሁለቱ ሰስቴን የሚደረጉበት ሁኔታ ምን ያህል ነው? ስትራክቸራሊ ስፒኪንግ ሰሜን ያነሳቸው ነጥቦች ናቸው እንግዲህ ስትራክቸራሊ ስፒኪንግ ምን ያህል ሲሚላሪቲ ያለው አፕሮቹ ራሳቸውን ሰስቴን ለማድረግ የሚጠቀሙት ግልጽ ነው ጥያቄው? የተረዳሁት ይመስለኛል። ኦኬ ይመስለኛል። እና እንግዲህ በዚህ በናሽናሊዝም ጉዳይ ላይ ብዙ ጊዜ የተለያዩ ሀገሮች ታሪክ እንደሚያሳየን በዚህ በተቃራኒ ጎራ የተሰለፉት በእኛ ሀገር ጉዳይ የፓን ኢትዮጵያን ናሽናሊዝም የሚለው እና የዛው ብሔር ላይ የተመሰረቱት እነኚህ ሁለቱም አንድ የሚያሰባስባቸው ወይም የሚገዛቸው ትልቁ ሀሳብ የማስበው ለእኛ ብቻ ሳይሆን ሌሎች ሀገር ምስራው በዲፍረንስን ድንበር መስራት ነው ወይም ባውንደሪ ሜኪንግ የምንለው ነገር እና
difference in reproduce yaragal na tilku paradigm mundinno here the paradigm of difference the paradigm of difference so in the lijinetu allu yemilaw nege na andu andun emiyayo andu lemisale ye Ethiopian nationalism weim demo ye ethnic nationalism lemonor yanyawun ifellegwal na ye azer minilaw nege lemisale ye denan oromo other menor allebet yo oromo nationalism lay weim ye tigre nationalism weim ye amara nationalism takaraniun ifellegal na ya difference belellebet huneta ያንን ዲስኮርስን ዘ ዲስኮርስ ናሽናሊዝም ሰስቴን ልታረገው አትችልም እና እኔ ትልቁ ሐሳብ ቆልፍ ነገር ነው ብዬ ማስበው ይሄንን ድንበር የመስራት ስራ ባውንደሪ ሜኪንግ ዋን ነው ቆልፍ ስራቸው አድርገው ስለሚገኙ ሁለቱ ያንን ልዩነት መስራት ካልቻሉ ያ ናሽናሊዝም ወይም የናሽናሊዝም ጉድ ሰስቴን አታረገው reproduce ማድረግ አለበት difference ይሄን ለምሳሌ በተለያየ ሀገር ቻውን በኢትዮጵያ እና በኤርትራ ጉዳይ بنመለከት ለምሳሌ የኤርትራ ናሽናል ፕሮጀክት ሲል ያረክ የኤርትራና የናሽናል ዲስኮርሱ ሰርቫይቭ ሰስቴን እንዲሆን ከተፈለገ የኢትዮጵያ መኖር አለበት ኢትዮጵያ አዝ አዘር ከሌለ የኤርትራ ናሽናል ፕሮጀክት ሰስቴን አያደርግም ስለዚህ ኮንስታንትሊ ይፈልገዋል ያንን ስለዚህ ልክ እንደዚህ ነው ነጮቹ ለምሳሌ የነጮች ማንነት ነጭ የሚለው ማንነት የተገነባው የጥቁሮችን ማንነት ዲፋይን በማድረግ ነው የጥቁሮችን አዘር ዲፋይን በማድረግ ነን ዋይት የሆነውን ህዝብ ዲፋይን በማድረግ የነጮቹ አንድን የነጮቹ ማንነት አይደንቲቲን ቢውልድ ኮንስትራክት አድርገዋል ወደኛ ማገር ስታመጣው ያ ነገር ይሰራል እና ይሄ the other ምንለው የተለየው እኛ ያለው እኛ የሚለየው የሚለው ሐሳብ አይ ቲንክ ቆልፍ ነገር ነው ብዬ አስባለሁ የሚለየን ነገር ምንድነው ያ የሚለየን ነገር የሚባለው እንዳለ ሆኖ ልዩነቶች የሚያመሳስላቸው ብዙ ነገሮች አሉ ሁለቱም እንግዲያይ ሎጂኩ ያንዱ የሚጠቀምበት ሎጂክ ሌላኛውም ያንን ሎጂክ ሪፕሮዱስ ያደርጋል እገዛ ይገዛኛል ይጨቁነኛል ምትለውን ኃይል ለመዋጋት ስትል ያ ይጨቋኙ የሚጠቀምባቸው ሎጂኮች መልሰት ትጠቀምባቸዋል ለምሳሌ ያ ይጨቋኙ ከሚገዛ አንደኛው ዲስኮርስ ምንድነው ቶታላይዝ ማድረግ ነው ቶታላይዚንግ ነው የጠቅላይ የሆነ ዲስኮርስ ነው ያለው ሁሉንም በዚህ ጠቅላይ በሆነው ማንነቱስ መግባት አለባቸው የሚል ፓወርፉል የሆነ ዲስኮርስ አለ እና ያ ቶታላይዚንግ ወይም ደግሞ ሆሞጂናይዝ የሚያደርገው ዲስኮርስ እሱን ነው የምትዋጋው ምክንያቱም ይሄ ሆሞጂናይዝ የሚያደርገው ወይም የሚጠቀልለው ዲስኮርስ ትርክት እኔን የለውበትም እኔን አላስገባኝም ብለህ ነው የምትዋጋው እና ያንን የሚዋጉ ኃይሎች ለዛ መዋጋ ያደርገው የሚፈጥሩት ኢዲዮሎጂካል ቱል መልሶ ያንን ዲስኮርስ ሎጂክ እየደገመው ነው እነሱ ራሳቸው ቶታላይዝ ያደርጋሉ ራሳቸው መልሶ ሆሞጂናይዝ ያደርጋሉ እና ያንን ሰልፍ ሪፕሮዱስ ይደረጋል ሶ ዘይ ኒድ ኢች አዘር አንዱ አንዱን ይፈልጋል ሰርቫይቭ ለማድረግ እና እነዚህ ዲስኮርሶች ልክ ሰሜር እንዳለው ኢምቤድድ ናቸው በኤቭሪዴይ ፕራክቲሶቻችን በየቀኑ በመናረጋቸው ድርጊቶች በቋንቋዎቻችን ውስጥ ተደብቀው ያሉ ናቸው በኢንስቲትዩሽን ውስጥ ኢምቤድድ ሆነው ነው ያሉት እነኚህ ዲስኮርሶች ስለዚህ ራሱን የቻለ ካልቸር አለ አሁን ኢንስቲትዩሽናል ካልቸር አለ እዛ በኢንስቲትዩሽናል ካልቸር ውስጥ እንግዲህ ኦፕሬት የሚያደርገው የዲስኮርስ ያ ዲስኮርስ ለምሳሌ ገዢ ዲስኮርስ ምንድነው ፓን ኢትዮጵያን ምንድነው ዲስኮርስ ኢንስቲትዩሽኖች ውስጥ ቋንቋዎች ውስጥ ፕራክቲሶች ውስጥ ተደብቆ ታገኛለህ እንግዲህ ሌላኛው በተቃራኒ ያሉ ዲስኮርሶችን እዛው ነው ኢምቤድድ የሚሆኑት ስለዚህ ብዙ ጊዜ ታሪክን ወደውና እናስታውስ በሚንልበት ጊዜ እነኚህ የትኛዎቹን ታሪኮች ነው ለማስታወስ የምንፈልገው የትኛዎቹን ፕራክቲሶች ነው ለመደበቅ የምንፈልገው የሚለው ጥያቄ በጣም ወሳኝ ነው ኩልፍ ነገር ነው ብዬ አስባለሁ ምክንያቱም የታሪክ ስራ እንግዲህ ምንድነው የቀደም መጀመሪያ ላይ እንዳለው ሰለክቲቭሊ ማን ተመርጣለ ተራሳልና ብዙ ጊዜ
violent የሆነውን ፓስታችንን አናስተውሰው violent የሆነውን ታሪካችንን ሁሉ እናስወግደዋልና ያ መርጦ የመርሳት ጉዳይ በኤቭሪዴ ቋንቋችን ውስጥም ታየዋል ኤቭሪዴ ኮሙኒኬሽን ላይ ታየዋል ሶሻል ሚዲያ ላይ ለምሳሌ በየጊዜው የምታየው ነገር ነው ሶሻል ሚዲያ ላይ ለምሳሌ አሁን ትልቁ ነገር empathy የሚባል ሐሳብ አለ radical empathy ለምሳሌ እኔ በኦሮሞ አካባቢ ሰዎች በዚህ በረብሻው ጊዜ በፕሮቴስት ባደረጉበት ጊዜ ብዙ ህዝብ ነው የተገደለው አይደል እና በዛ በተገደለ ጊዜ ሌላው ኢትዮጵያ አካባቢ ይሄ በአማራ ክልል ተደርጓል በኦሮሞ አካባቢ ተደርጓል በጋምቤላ ውስጥ ተደርጓል ደቡብ በሚባል በደቡብ ተደርጓል በሶማሊያ ውስጥ እየተደረገ ነውና ከዛ ውስጥ ምንድነው የምታየው radical empathy ታስበን empathy solidarity አለ አይደል ታባይ ከህዝቡ ጋር አንድነትን solidarity empathy ትገልጻለህ ያንን ግን ብዙ ጊዜ ደግሞ ሳናሳይ ታያለህ ሚዲያው ላይ ኮመንት ሲደረግ ጭራሽ ምንም ነገር እንዳልተደረገም ታያለህ ባሁን ብቻ ሳይሆን ወደ ኋላም ስትሄድ injustices አሉ እዚህ ሀገር ኢትዮጵያ ውስጥ ብዙ injustices ተደርጓል በታሪክ ውስጥ abuse ይደረጋል ስቴቱ abusive ነው እና እነኚህ እነኚህ powerful የሆኑ practices discourse sustain ያደርጋቸዋል ማለት ምንድነው አገር ከማዳን ጋር ለምሳሌ ተብሎ አገሪቷን ከማትረፍ ጋር ተብሎ እነኚህ አይነት injustices justified ይደረጋሉ እነኚህ ደግሞ injustice discourse ደግሞ sanitized ሆኖ ተጠርቶ ሰላማዊ መስሎ በቋንቋችን ውስጥ ታየዋል አሁን እንግዲህ ከሰዎች ጋር በመነጋገረው ነገር ውስጥ ሁሉ ይሄንን ነገር ነጥሮ ሲወጣ ታየዋል የሶሻል ሚዲያ ኮሜንታሪ ውስጥም ታየዋል ኢንስቲትዩሽናል ውስጥም ደግሞ ኢምቤድድ ሆኖ ኢንስቲትዩሽናል ካልቸር ሆኖ ተቀምጦ ታየዋል ስለዚህ የታሪክን ጉዳይ ስናመጣ የዲስኮርስን ጉዳይ ስናመጣ የትኛውን ነው ያስተዋወሰን ያለነው የትኛውን ነው የረሳን ያለነው ለምንድን ነው ስምናደርገው ይሄንን ምክንያቱም ታሪክን የማስተዋወስ ራይስ ኖት አባውት ዘ ፓስት ስለ ፓስት አይደለም ኢትስ አባውት ዘ ፕሬዘንት ትግሉ እኮ እየተካሄደ ያለው ታሪክ ወደ ኋላ የምንሄደው እኮ አሁን ስለምናደርገው ትግል ብለን ነው ብለው ወደፊቱ ብለን ነው እና ለእኔ ታሪክ ማለት ሁሌ ኮንስተንትሊ ፕሬዘንትን ኢንቬድ ያደርገዋል ኢንቬድ ያደርገዋል There is always this invasion of the past. The past always invades the present. እና ኢንቬድ ያደርገዋል እና ይሄ የዲስኮርስ ጉዳይ በጣም ሴሌክቲቭ ነው እና እሱ ነገር እኔ ኢምፖርታንት ነው ብዬ አስባለሁ ብለው ደግሞ the idea of embeddedness thank you በጣም አመሰግናለሁ i think በጣም ኢንትረስቲንግ የሆኑ ብዙ ፖይንቶችን ያነሳው ዶክተር ሀሰን ወደ አንተ መጣለሁ i suppose ከዋናው ጥያቄ ጋር በተያያዘ already exhausted ሆነ ይመስለኛል what i would do is ምትጨምረው ነጥብ ካለ ወይንም ደግሞ እነሱ ካነሳውት ነጥቦች ውስጥ የማትስማማበትና በተለይ የመልኩ የምታየው ነገር ካለ እሱን ታነሳለ ከዚህ ጋር ያይጄ ግን አንድ ማሳተም ፈልጎ ነገር ሽመልስ ያነሳቸው ከታሪክ ጋር የተያያዙ ከዲስኮርስ ላይ የተያያዙ ብዙ ነጥቦች አሉ እና essentially አንድ ያነሳው ነጥብ ምንድነው ብዙ ጊዜ ሰዎች እነዚህን አሁን ያሉትን forms of nationalism sustain ለማድረግ reproduce ለማድረግ የሚጠቀሙት ግብአት ከሶች ኤክስፒሪየንስ ይመጣ ነው ህብረተሰቡ ኑሮ ውስጥ በታሪክ ውስጥ ኤክስፒሪየንስ ከሚያደርጉት ከሚነገራቸው ከሚሰሙት እና እውነት ብሎ ከሚቀበሉት ትርክት የሚመጣ ነው ከነዚህ ትርክቶች ውስጥ አንዱ ለምሳሌ ኢትዮጵያ ናሽናል ሶች አካባቢ ያለው ምንድነው ይሄ ተጨቆን የሚሉት ብሔር ብሔረሰቦች የተጨቆኑት አትሰም ሌቭል በራሳቸው ህዝብ ነው that is ኢትዮጵያን ሲያስተዳድሩ የነበሩት ለምሳሌ አብዛኞቹ ኦሮሞ ነበሩ ስለዚህ ኦሮሞ ተጨቆኝ ያለው የሚለው claim appropriate አይደለም ከተጨቆነም የጨቆነው የራሱ ህብረተሰብ ነው የሚል ጠንካራ እንትን አለ claim አለ እስቲ እሱ ነጥብ ላይ ምን ትላለ በተጨማሪ ደግሞ እነሱ ያነሱት እና generally ምንድነው ሰስቴን የሚያድርጉ የሚለው ነገር ላይ እንታከለው ነገር ካለ please በጣም ጥሩ ጥያቄ ይመስለኛል አንድ ነገር ልበል የኢትዮጵያ መሰረቷ ኦሮሞ ነው ኢትዮጵያ ማለት ኦሮሞ ማለት ነው እና
የኢትዮጵያ ችግር የራስዋ ማንነት መቀበል የተቸገረች ሀገር ትመስለኛለች። ስለዚህ ምክንያቱም የዘውግ ብሔር የሚያንቀሳቅሱትም ሰዎች እሱንም የሚያንቀሳቅሱት ሰዎች የሚናገሩት በኢትዮጵያ ውስጥ የኦሮሞ ቦታ የት ነው የሚለው ጥያቄ ነው። ለምሳሌ ስለ ኢትዮጵያ የሚጣቀቡ ሰዎች ጉራጌዎች ለምሳሌ ተነስተው ቋንቋችን እናሳድግ ሲሉ ብዙም ትግራቸው አይመስለኝም። ሌሎችም ተናንሽ ብሔረሰቦች የማንነት ጥያቄ ሲያነሱ ብዙም አይጠበቁምና መሰረታዊው የኢትዮጵያ ችግር የኢትዮጵያ ውስጥ የኦሮሞ ቦታ የቱ ነው የሚለው ጥያቄ ይመስለኛልና እሱ አንድ ቦታ ካላገኘ ይሄድ ቤት ሰስቴን ይሆናል ማለት ነው። እና አንድ ነገር ክላሪፋይ ላድርግ ዶክተር ሰን የኢትዮጵያ መሰረቷ ኦሮሞ ነው ስትል አሁን ለነሳው ነጥብ ነው ዳው ዩ ሚን ያ ነው። አፍተር ኦል በቁዳ ስፋት አብዛኛው የኢትዮጵያ አካል ኦሮሞ ነው። አብዛኛው የኢትዮጵያ ህዝብ ኦሮሞ ነው። እና 100% ኦቨርላፕ አድርግም የሚቀሩ ቦታዎች አሉ። ነገር ግን ቤዚካሊ ኢትዮጵያ የኦሮሞ ሀገር ነች። ይህንን መቀበል ይህን ቤዚክ የሆነ ነገር እንዴት እናርገው ይህንን ችግር እንዴት እናርገው የሚለው ጥያቄ ነው አከራካሪ ሆኖ እስከዛሬ የሰነበተው። ለምሳሌ ሌላውን የኦሮሞ ናሽናሊዝምን ሰስቴን የሚያደርገው ድቤት በጣም ቀላል ነው። እዚህ ሀገር ውስጥ ማጆሪቲ ሆነን ትልቁ ህዝብ ሆነን ግዙፍ ህዝብ ሆነን ታሪካችን ተረሳ፣ ቦታ አጣን፣ መሬታችንን አጣን የሚል ጥያቄ ነው እና ተገቢው ቦታ አልተሰጠንም አላገኘንም የሚለው ጥያቄ እስከ ዛሬ ስላልተመለሰ የኦሮሞን ናሽናሊዝምን ሰስቴን የሚያደርገው ጥያቄ ይሄ ነው። በሌላ በኩል ደግሞ ኢትዮጵያ ናሽናሊዝም አልለውም ይከብደኛል እንደዛ ማለቱ። የኦሮሞን በኦሮሞ ጥያቄ በጣም የተቸገረ የተጣበበ ይመስለኛል። በአንድ በኩል ኦሮሞ ከኢትዮጵያ ተነጥሎ የራሱን መንግስት ከመሰረተ ኢትዮጵያ የምትባል አገር ስለማትኖር በዚህ የተጣበበ ይመስለኛል። መጠበብ አለ በኢትዮጵያ አንድነት ጉዳይ። እንደገና ደግሞ ኢትዮጵያ አንድ ትሁን ሲባልም ዋን ቮት ዋን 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 ማን ዋን ቮት ዶክተር መረራ እንደሚሉት እሱም ከሆነ የኦሮሞ ዶሚናንስ የኢትዮጵያ የኦሮሞ አይደንቲቲ ጎልቶ ስለሚወጣ ይህም በብዙዎች ዘንድ በጣም በአፍ ዲሞክራሲ ለኢትዮጵያ ችግር ዲሞክራሲ መፍትሄ ይሆናል ይባላል እንጂ ለአንድ ሰው አንድ ቦት የሚለውን ጥያቄ ስራ ላይ ቢውል ይህንን ችግር የሚፈጥር አይመስለኝም። እና በአንድ በኩል ኦሮሞን መፈለግ እና መፍራት አለ። ለምሳሌ ያህል የብዙ ብሔረሰቦች ግንኙነት የፈጠራቸው ሰዎች ለነሱ መብት ብዙ ሰዎች አይደሉም ያነሱት፣ ለነሱ መብት የምንጠበብ ሰዎች 500,000 ህዝብ ከሶማሌ ሪጅን ተፈናቅሎ ብዙ ሰዎች ምንም አላሉትም። እና የኦሮሞ መብትን ሙሉ በሙሉ ከተቀበልን የኢትዮጵያ ገጽታ ሙሉ በሙሉ ስለሚቀየር በብዙ ሰዎች ውስጥ ያለው የኢትዮጵያ ምስልና ኢሜጅ ያን ቀን ስለሚቀየር ይህን ከዚህ ጋር መታረቅ ያቃትን ይመስለኛል። ሌላው ደግሞ ይሄ ብዙ ኢትዮጵያን የመሩት ሰዎች ኦሮሞ ስለሆኑ እንዴት ኦሮሞ
ተጨቆንኩ ይላል ለሚለው ጥያቄ መልሱ በጣም ቀላል ነው። እነሱ ሰዎች አይደሉም ዛሬ ትግል ያደርጉ ነው ትግል ያደርጉ ያሉት ህዝቡ ነው የተጨቆነናል ከቀያችን እየተፈናቀለን ነው ራሳችንን በራሳችን የማስተዳደር መብታችን አልተከበረም የፖለቲካ ጥያቄ ባነሳን ቁጥር ቤታችን እስር ቤት ሆነ ጥያቄው የህዝብ ስለሆነ ይመስለኛል ይሄ ጥያቄ ይሄ በኦሮሞ ብሔረተኞች ዘንድ ይሄ ሀሳብ ብዙም ሚዛን የሚያነሳ አይደለም። ምክንያቱም እዚህ ሀገር ለምሳሌ እዚህ ሀገር ለብዙ ጊዜ ጥቁሮች ከሲቪል ወር በኋላ ሴኔተርም ውስጥ ገብተዋል፣ ሚሊተሪም ውስጥ ከምሳዎቹ ጀምሮ ብዙ ስልጣን አላቸው እና ነገር ግን ጭቆናቸውን አላስቀረላቸው እና የአንድ ሰው መሪ መሆን ወይንም ደግሞ ጀኔራል መሆን ወይም በስም ገናና መሆን የህዝቡን መጨቆን እንትን ከብር ማድረግ የለበትም ለማለት ፈልጌ ነው። በጣም አመሰግናለሁ ዶክተር ሀሰን። እስቲ ጀስት ክላሪፋይ ለማድረግ ያህል ዶክተር ሀሰንም ጠይቄው የገለጸበት ሁኔታ አለ። ሽመልስ ዶክተር ሀሰን የኢትዮጵያ መሰረቷ ኦሮሞ ነው ያለው ነገር አለ። በአብዛኛው ጊዜ ከአንዳንድ ፓን ኢትዮጵያን ናሽናሊስቶች የምናየው በተለያየ አይነት መልኩ ራሱን የሚገልጸው ሪያክሽን አት ኢትስ ኮር ችግሩ ኦሮሞ የሚገባውን ቦታ ሰኪዩር ማድረግ ከቻለ በኢትዮጵያ ፖለቲካል ዲስፐንሴሽን ውስጥ የኢትዮጵያ ገጽታ ትራንስፎርም ይሆን የመቀየር እድሉ ስላለ ያንን የመፍራት ነው። ያንን ለመቀበል ዝግጁ ካለመሆን የሚመጣ ኮንሰርን ነው። እንደዛ ብሎ ራሱ ላይ ገልጽ ይችላል። ግን አንደርፒን የሚያደርገው ዋናው ፍርሃት ሰስፒሽን እሱ ነው የሚል ነው። ዩር ሪአክሽን ትክክል ስለ አይ ብዙ ጊዜም በኢትዮጵያ ውስጥ ያለውን በፓን ኢትዮጵያን በእንግሊዝ ዶክተር ሀሰን ኢትዮጵያን ናሽናሊዝም ራሱ የሚለው ዲቤትን መሆን አለበት ነው የሚለው። ግን ለጊዜው ሌላ ቋንቋ ስለሌለን የኢትዮጵያን ናሽናሊዝም ብለን እንውሰደው፣ ብሔራዊ የሆነ የኢትዮጵያን ናሽናሊዝም እና በዘውግ በተደራጀው ናሽናሊዝም ሁለቱ መሀል ያለውን ግንኙነት ፖይዝን የሚያደርገው የሚመርዘው ምንድን ነው? ይሄ ፊር ነው፣ ፐርሰፕሽን ነው። ፐርሰፕሽን ብዙ ጊዜ ትራንሰንድ እንዳናደርግ አልፈን እንዳንሄድ ባጠርነው ድንበር ውስጥ ብቻ ተወስነን እንድንታጠር አድርጎናል ብዬ አስባለሁ። እና አንደኛው የዚህ ፐርሰፕሽን ፕሮብለም ጎልቶ የሚታየው በኦሮሞ አካባቢ ነው ብዬ አስባለሁ። ዶክተር ሀሰን እንዳለው ማለት ፊር አለ ማለት ኦሮሞ ማህበረሰብ ኦርጋናይዝድ ከሆነ ኦርጋናይዝድ ተደራጅቶ ተንቀሳቅሶ የሚገባውን ቦታ ማግኘት ከቻለ ወይም ለማግኘት ከተነሳ የኢትዮጵያ ኮንስቲቱሽን ሜካፕ ማለት የተሰራችበት የቆመችበት መዋቅር መፈራረስ ይጀምራል ብለው በዱምስ ዴ የሚያስቡ ሰዎች አሉ። ስለዚህ ለዛ እንደ መፍትሄ የሚደረገው ምንድን ነው? ዲመናይዝ ማድረግ አለ። ዲመናይዝ ማድረግ ምንድነው በአማርኛ ጥላሸት መቀባህን በለው ወይም ማጥፋት አለ። ዲመናይዝ ይደረጋል እና እንደ አንድ ቢስት አለ አይደለም፣ ሊያፈራርስ የመጣ ቢስት ተደርጎ ይታያል። ብዙ ጊዜ አሁን ሚስ አንደርስታንዲንጉ ምንድን ነው? ኤትኒክ ናሽናሊዝም በተለይ ደግሞ በኦሮሞ አካባቢ ያለው ኤትኒክ ናሽናሊዝም አውቶማቲካሊ ሰዎች ከመገንጠል ጋር ሁሉ አሶሺየት ያደርጉታል እና አንድ እና ሆሞጀናይዝ ያለው ቅድም ቶታላይዝ ማድረግ የሚባል አደጋ ነው። ኦሮሞ ማህበረሰብ ጥያቄ
ከመገንጠል ጋር ብቻ የኦሮሞ የፖለቲካ ስራዎች በአጠቃላይ ከኢትዮጵያ ተገንጥሎ የራሱን ሀገር ከመገንባት ጋር ብቻ አድርጎ የማየት ስዕል አለ እና ስራ አለ እና ያ የሚፈጥረው ዲሊብሬትሊ የሚፈጥረው ፍርሃት አለ፣ ፊር አለ። ልክ በህብረ ብሔራዊ ነኝ የሚለውም አይን ብዙ ጊዜ የሚቀባው ወይም ደግሞ ለህዝቡ ፕሬዘንትድ የሚደረግበት አንደኛው በጣም ዶሚናንት ቋንቋ ምንድን ነው? አንድነት አንድ አይነት በሚለው ነው የሚተረጉመው። አይታችሁ ከሆነ አንድነትን አንድ አይነት እንደዛ ማለትም አይደለም፣ ብዙ እንደዛ የሚያስቡ አሉ። አንድነት አንድ አይነት የሚለው አስተሳሰብ በጣም ፓወርፉል ነው። ቅድም እኔም ሳሚር የሚያነሳ ነው የአቢሲኒያን ፈንደመንታልዝም የሚለዋል ያለው አሌክስ ደዋል የሚባለው ስኮላር ያም አይነት አለ። ግን እንደገና ደግሞ አንድ አይነት ከሚለውም ባህሪ ብዙ ወጣ ያለ መንፈስ አለ። ስለዚህ ትክክል ነው፣ የኦሮሞ ናሽናሊዝም አድሬስድ የሚደረግበት ማነው የሚታይበት መንገድ ብዙ ጊዜ ከፍርሃት ጋር ነው፣ ዲመናይዝ ማድረግ ነው። ይህንን ለማየት እኮ ቀላል ነው። ፌስቡክ ከፍተ በሶሻል ሚዲያ ላይ ያለውን ኢንተራክሽን ኮመንተሪ ማየት ነው፣ እንዴት ፕሬዘንት እንደተደረገ እና ሚስ የሚደረገው ነገር ምንድን ነው አክኖሌጅ አለማድረግ ነው። አክኖሌጅ አለማድረግ ኢንጀስቲስ አለ። ሰው የሚጮኸው የሚሞተው የሚገደለው ዝም ብሎ አይደለም። እኔ ባለፈው ጊዜ ለመጀመሪያ ጊዜ ሄጄ ነበር እና በአዲስ አበባ ዙሪያ የተካሄደው በልማት ስም የተካሄደ ትልቅ የመሬት ዘረፋ ተካሂዷል። ለእኔ እሱ ምንድነው ማሲቭ የሆነ የሀብት ሽግግር ነው የተካሄደው ነው ትልቅ የሀብት ሽግግር ነው የተካሄደው እና እንደዚህ አይነት በዚህ አይነት እና ሌሎች ምክንያቶች ያነሳሱት የህዝብ እንቅስቃሴ ለትም ግድያና ለሰቆቃ ነው ያመራው እና በዚህ ጊዜ ውስጥ እንኳን አንድ አክኖሌጅ ማድረግ አለብን። እንጀስቲስ እየተፈጸመ ነው፣ ህዝቡ እየተጎዳ ነው ብለህ ሶሊዳሪቲ ቅድም ኤምፓቲ ያልኩት ነገር አለ እና እንደዛ ማሳየት እንዳንችል የሚያደርገው ምንድን ነው? ይሄ የፈጠርነው ቢስት አለ አይደለም? የሚያስፈራ ቢስት አለ፣ የኦሮሞ የሚያስፈራ አገሪቷን ሊበታትን የሚችል የፖለቲካ ፕሮጀክት አለ እና ያንን በምንም መንገድ መጋፈጥ አለብን የሚል አሰምሽን አለ። ያ አሰምሽን ብዙዎቹ የፖለቲካ እና የኢንተሌክቹዋል ኤክሰርሳይዝ ሼፕ ያደርጋል። እስቲ ሽመልስ ላቋርጥ ይቅርታ አድርግልኝ። እዛ ጋ አይ ቲንክ ይሄ በጣም ኢንትረስቲንግ የሆነ ፖይንት ነው። አይ ሰፖዝ ዶክተር ሀሰን ያነሳው ፖይንት መነሻው ይመስለኛል። ኢቨን ዊዝን ኤግዚስቲንግ ስትራክቸር ይሄ ያለው ፍሬምወርክ ፕሮፐርሊ መስራት ችሎ ኦሮሞ ዲዘርቭ የሚያደርገውም ከዲሞግራፊው ጋር ከኢኮኖሚክ ኮንትሪቢሽኑ ጋር ኮመንሱሬት የሆነ ፖለቲካል ፓወር ቢኖረው ያ የሚያመጣው ሪኮንፊግሬሽን አለ፣ ያ የሚያስፈራቸው ሰዎች አሉ የሚል ይመስለኛል። አንተ ያነሳው ሌላው ኢንትረስቲንግ የሆነው ከዛ ርቆ የሚሄድ ኦሮሞ ሰሴሽኒስት ነው የሚል በጣም ስትሮንግ የሆነ ናሬቲቭ አለ። ዶክተር ሀሰን ቅድም እንዳነሳው የኦሮሞ ትግል ውስጥ ብዙ ጊዜ ያሳልፈሃል፣ እዛ ውስጥ የነበሩ ክርክሮችን ታውቃለህ። ይሄ ናሬቲቭ ኦሮሞ ገንጣይ ነው የሚለው ወይም መገንጠል ነው የሚፈልገው የሚለው ናሬቲቭ በሰርድ ፓርቲ በሶስተኛ አካል የተፈጠረ ነው ወይንስ ኦሮሞ ውስጥ ራሱ ወይም የኦሮሞ ትግል ውስጥ ወደዚህ ኮንክሉዥን ሰዎች እንዲሄዱ በቂ የሆነ ግራውንድ ነበረ፣ ሮ ማቴሪያል ነበረ? ላይክ ምን ላይ ነው ሰስቴን የሚያደርገው እሱ ናሬቲቭ? በጣም ትልቅ ከረንሲ ያለው ናሬቲቭ ነው። I'll go back to my earlier position. Ethiopia yoromo hager nech oromo ke Ethiopia qulf botawoch tegellwal economy ba economy ba political na ba bahal sile tegellele yinin magelal marginalization ለማስወገድ ትግል በተገባበት ጊዜ ለምሳሌ በ1973 የመጀመሪያው ፕሮግራም የኦነግ ፕሮግራም ሲጻፍ መሰረታዊ ጥያቄው የራስን እድል በራስ የማወሰን መብት ሆኖ ሁለት አማራጮች ናቸው የተቀመጡት። በተቻለ የኦሮሞን ጥያቄ በኢትዮጵያ ማዕቀፍ በመፈቃቀር ላይ የተመሰረተ አንድነት
እንዲኖር ይሄ ካልተቻረ ደግሞ የኦሮሞ ህዝብ የራሱን እድል በራሱ ለመወሰን ባለው መብት ተጠቅሞ የራሱን ነፃ ሀገር መፍጠር ይገባዋል። ይህንን ጭቆና ለአንዴና ለመጨረሻ ጊዜ ልናቆም የምንችለው ኢትዮጵያዊ መሆን ከተከለከለን፣ በኢትዮጵያ ውስጥ ቦታ ካጣን፣ ኢትዮጵያ ታሪክ ውስጥ ከተገለልና የሚገባንን ቦታ ካጣን የራሳችንን አገር መመስረት የግድ ነው የሚል ሴንቲመንት አለ። ግን እኔ እስከማውቀው አንዴም የመገንጠል አጀንዳ የመጀመሪያ ፕራይመሪ ኢንትረስት ሆኖ የታየበት አንድ ጊዜም የለም። ናሽናሊዝም ሁላችሁም እንደምታውቁት ኢትስ ሪአክሽን። የኦሮሞ ናሽናሊዝም የፈጠረው አይ ቲንክ ኢትስ ሪአክሽን ቱ ቅድም እንዳልነው ይሄ በስም ኢትዮጵያ ናሽናሊዝም ብሎ አግላይ የሆነ አይዲዮሎጂ የፈጠረው አስተሳሰብ ስለሆነ መሰረቱ መታየት ቢገባም ይመስለኛል። ይሄ የኦሮሞ ጥያቄ መገንጠል ነው የሚለው ጥያቄ የሚለው አስተሳሰብ ከኦሮሞ ብሔርተኞች የሚያቀነቅኑት የኦሮሞ ብሔርተኞች ሳይሆኑ ሌሎች የኦሮሞ ሕዝብ በኢትዮጵያ ውስጥ ተገቢውን ቦታ ማግኘቱ የሚያስፈራቸው ሰዎች ኃይሎችና ሰዎች ይመስሉኛል ምንጩ። ለምሳሌ ብንመለከት ከ2014 ጀምሮ በኦሮሚያ ስርዓት ኦሮሚያ የህዝባዊ እንቅስቃሴ ነበረ፣ አሁንም አለ። በአንድም ቦታ አንድም መፈክር አላየሁም፣ የራሳችን መንግስትን መስረት የሚል አንድም መፈክር አላየሁም እስካሁን። ሌሎች ያያችሁ ካላችሁ ልትነግሩኝ ትችላላችሁ። ይህንን እያዩ ከዛም አለፍ ብሎ ደግሞ ሚዲያ ላይ ሽማግሌዎች ኢንተርቪው ያደርጋሉ፣ ወጣቶች ይናገራሉ፣ ሴቶች ይናገራሉ። አንዳቸውም ከኢትዮጵያ ውጪ ሌላ ሀገርን መስረት የሚል ሀሳብ ሲያቀርቡ አላየሁም። እና ይሄ የመገንጠል ጥያቄ የሚቀነቀነው ለኢትዮጵያ እናስባለን፣ የኢትዮጵያን አንድነት እንፈልጋለን ከሚሉ ወገን ፋን የሚደረግ ነው የሚመስለኝ። ይህን ስል መገንጠልን እንደ ብቸኛ አማራጭ የሚወስዱ የኦሮሞ ብሔርተኞች ሁሉም ማለት አይደለም። ነገር ግን እነሱ ራሳቸው ዘንድ ብትሄድ የኢትዮጵያ አንድነት የኦሮሞን ማንነት የተቀበለች ኢትዮጵያን መመስረት ይቻላል ወይ ከሚል አይቻልም ከሚል ፍራቻ እንጂ ኢትዮጵያ የኦሮሞ ማንነትን ከተቀበለች አንድ ላይ መኖሩ የኢትዮጵያ አንድነት መቆየቱ ለኦሮሞ ሕዝብ ጠቀሜታ የለውም። አንድም ይህንን ሀሳብ የሚያራምድ የኦሮሞ ብሔርተኛ እስከዛሬ አልገጠመኝም። ታንክ ዩ፣ በጣም አመሰግናለሁ። ይሄ አት ሰም ሌቭል ፓን ኢትዮጵያን የምንላቸው ናሽናሊስቶች ብቻ ሳይሆኑ አይ ቲንክ ሲስተሙ ከረንት ሪጂም ከአንዳንድ ድርጅቶች ጋር እያያያዘ የሚጠቀማቸው ናሬቲቮች ናቸው። ኦነግ ኢትዮጵያ መበታተን ነው ፍላጎቱ ምናምን የሚሉ ነገሮች አሉ። አይ ቲንክ እሱም የራሱ የሆነ ሮል አለው። በት ዶክተር ሀሰን እንዳለው ዋናው አጀንዳ አይደለም ነው የእሱ ፖይንት። ሰሚር፣ እዚህ ላይ ብዙ የሰራቸው ስራዎች እንዳሉ ነው የማውቀው። ናሽናሊዝም ላይ ቴሲስ ጽፈሃል። አሁን የምትሰራው ሞሮለስ ከዚህ ጋር የሚገናኝ ነገር ላይ ነው። ሁለት ነገሮች ላይ ኩዊክሊ ኮመንት እንድታደርግ ፈልጋለሁ ማጠናቀቅ ስላለብን። አንደኛው ዶክተር ሀሰን ቅድም ያነሳው የኢትዮጵያ መሰረቷ ኦሮሞ ነው ያለው ፖይንት አለ። ምንድነው የዚህ ኢምፕሊኬሽን ለአንተ? ዱ ዩ አግሪ? እሱ ኤክስፕረስ ያደረገበት ሁኔታ አለ። ዱ ዩ አግሪ ዊዝ ዛት? ሁለተኛው አሁን የተነሳው ይሄ ኦሮሞ ገንጣይ ነው የሚለው ናሬቲቭ ከየት ነው ከረንሲውን የሚያገኘው?
እንዴት ነው ራሱን ሰስቴን የሚያደርገው in your view? እነሱ ከነሱ ተጨማሪ ነው። I think she ከሁለተኛው ለመጀመር በመጀመሪያ ደረጃ ነው መገንጠል የሚለውንም አጀንዳ እንደ ታቡ ስንቆጥረው ያልተገነዘብነው ነገር ያለ ይመስለኛል። ከዛ ነው መጀመረው ነው። ቅድም ስለ ዲስኮርስ እናወራ ነበር። ዲስኮርስ ናሽናሊስት ዲስኮርስ ምን አይነት ዲስኮርስ ነው? ናሽናል imagined community no nationalism I mean, nation min lo adellem in Benedict Anderson demilo imagined community no behel be be astasasebe bechinqillate izdi derasno yene hizb belah yemtasbeo ya no ya ant nation ya no izda nation ust ant belong yemtadelqo band wobt betelayyu miknetoch nationun imagine yaderege hizb የዛ ኔሽን ጣፋንታ በየትኛው መንገድ ቢሆን እንዲከበርለት ኔሽኑ ሰስቴን እንዲሆንለት ይፈልጋል። ሰስቴን እንዲሆንለት ከሚፈልግባቸው አንደኛው መንገድ ኢንዲፔንደንስ ማውጅ አማርት ኢትዮጵያን ናሽናሊስቶች በጥቃቂ መገንዘብ ያለባቸው ብዬ ማስበው ነገር ነው። በመጀመሪያ ደረጃ ስለመገንጠል ምናምን ከመጣታችን በፊትና መገንጠልንም ደግሞ የሚሆን ዲስኮርስ በጣም እንድንረዳ የሚረዳን ፖይንት ምንድን ነው? ኢትዮጵያን ናሽናሊስቶች ኔሽን ሲሉ ኢትዮጵያን ኢማጂን እንደሚያደርጉ ሁሉ ብዙ ኦሮሞ ናሽናሊስቶች ኔሽን ሲሉ ኢማጂን የሚያደርጉት ኦሮሚያን ነው። ስለዚህ ኢትዮጵያን ናሽናሊስቶች ለኢትዮጵያ የሚመኙት ማንኛውም ነገር ኦሮሞ ናሽናሊስቶች ለኦሮሚያ ሊመኙት ይችላሉ። ሎጂካሊ ማለት ፖሲብል ነው። ኢትዮጵያ ነጻነቷን ጠብቃ ራስዋን ችላ ሉዓላዊ ሆና መቆየት አለባት የሚለው ዲስኮርስ እንዳለ ሁሉ ኦሮሚያ ነጻነቷን አውጃ ሉዓላዊ ሆና መቀጠል አለባት የሚለው ዲስኮርስ ሞራሊም ፊሎሶፊክሊም አነስተኛ አይደለም። አባባላይ ግልጽ ከሆነ ከኢማጂንድ ኮሚኒቲ አንጻር እንገነዘበው ለኔሽን የምንሰጠው ማንኛውም ካራክተሪስቲክ ፊቸር ለኢትዮጵያም ለኦሮሚያም ሊያገለግል ይችላል ማለት ነው። ነገር ግን በእኔ አመለካከት ሴሴሽን አስፈላጊ ነው ብያለሁ። በኢትዮጵያ ጥላ ውስጥ ለሁሉም ፖለቲካል አስፒሬሽኖች የሚያገለግል ፖለቲካል እና ኮንስቲቱሽናል ፍሬምወርክ ማዘጋጀት ይቻላል ብያለሁ። ስለዚህ እዛ ደረጃ የሚያስገባን ነገር የለም። አሁን ወራንት ጥያቄ ስመጣ ፐርሰናሊ ነኝ ምንድነው ሰስቴን የሚያረጋው ይሄንን የሴሴሽኒስት ዲስኮርስ ያልከው ፖይንት ቅድም እንደተባለው ላስተካክል በነገራችን ላይ የሴሴሽኒስት ዲስኮርስን ምን ሰስቴን ያደርጋው አይደለም ጥያቄው። አዎ ይሄ ከኦሮሞ ውጪ ያለው ኦሮሞ ሰስቴሽኒስት ነው ሰስቴሽኒስት ነው የሚለው ናሬቲቭ ምንድነው ሰስቴን የሚያደርገው ነው? No, that's right. ቅድም የwe they discourse ብለን ከፋፍለናቸው ነበር አይደል? አንደኛው ራሱን ሰስቴን ለማድረግ ሌላኛውን ይፈልጋል። በተለይ ደግሞ አንድ ናሽናሊዝም ውስጥ ያለ ሃርድላይነር ወይም ደግሞ ጠርዘኛ ሌላ ናሽናሊዝም ውስጥ ያለ ጠርዘኛ ይፈልጋል። ጠርዘኞች በጣም ይፈላልጋሉ። አንደኛው ኦሮሞ ናሽናሊዝም ወደ ጠርዝ በሚወጣበት ጊዜ ኢትዮጵያ ናሽናሊስት ወደ ጠርዝ ይሄዳል። ኢትዮጵያ ናሽናሊስት ወደ ጠርዝ በሚሄድበት ጊዜ ኦሮሞ ናሽናሊስት ወደ ጠርዝ ይሄዳል። ስለዚህ በእኔ አመለካከት አንደኛው የኦሮሞ ናሽናሊዝም ጠርዘኝነት መገለጫ ሴሴሽኒዝም ስለሆነ ኢትዮጵያ ናሽናሊስቶች ወደ ጠርዝ ሲሄዱ የሚያነሱት ኢንስትሩመንት ነች። የኦሮሞ ናሽናሊዝም ዲስክሬዲት ለማድረግ የሚጠቀሙበት መሳሪያ ነው ብዬ ነው ማለት። ምን ማለት ነው ይሄ? ለምሳሌ እንዴት ነው የሚገለጸው? ቅድመ ሁኔታ ማስቀመጥ የሚወዱ ኢትዮጵያ ናሽናሊስቶች አሉ። ለምንድነው በሁለቱ ናሽናሊስቶች መካከል ድርድር ተካሂዶ ወደ ሪኮንሲሊየሽን የማይመጣው ተብለው ሲጠየቁ
መጀመሪያ ኢትዮጵያን ቢያንስ መቀበል አለባቸው ኦሮሞ ናሽናሊስቶች ኢትዮጵያን ካልተቀበሉ በዛ ፍሬምወርክ ውስጥ ካልተማያግን ከዛ ውጪ ሄደን ሪኮንሲሊየሽን ልናመጣ አንችልም የሚል መከራከሪያ ነው ታያስ። ይሄ አንደኛ ኢትዮጵያን ናሽናሊዝምን ተርዘኛ ኢትዮጵያን ናሽናሊዝምን ሰስቴን ለማድረግ ሌላውን ዴሞናይዝ ለማድረግ የሚጠቅም ዲስኮርስ ለሆነ በሁለተኛ ደረጃ ግን ኢትዮጵያን ናሽናሊዝምን ተርዘኝነት ለማስቀጠል የሚያስፈልግ ዲስኮርስ ከመሆኑ በተጨማሪ ኦሮሞ ውስጥ ያለውን የኢትዮጵያዊነት ስጋት ማለት ኢትዮጵያ ድሮ ኢንቴግሬሽንስት የሆነው ኢትዮጵያ በሚመለከት ያለውን ስጋት ለማርገብ ያለመፈለግ መገለጫው ነው በያስባለሁ። ኦሮሞ ናሽናሊስቶች ጋር የሚደረገው ድርድር ኢትዮጵያዊነትን እንዲቀበሉ አይደለም መስፈርቱ ነው ቀመጥ ያለበት። ኢትዮጵያዊነትን ኦሮሞዎች ያልተቀበሉበት ምክንያት ወይም ደግሞ ኮምፎርታብል ያልሆኑበት ምክንያት ምንድነው ብሎ ኢንተርቪው ማድረግ ነው ጥያቄው መሄድ የነበረበት ይያስባል። ስለዚህ አይ ቲንክ ተቀላል ሳረጋው በአንድ በኩል አንደኛው ጥርዘኛ ሌላኛው ጥርዘኛ ስቴንስ ለሚያደርገው ኢትዮጵያን ናሽናሊስቶች ኢትዮጵያን ናሽናሊዝም ውስጥ ያለው ጥርዘኛ ካምፕ የሚጠቀምበት አንደኛው መምቻ ዲስኮርስ ሰስቴን ማድረጊያ መሰሪያ ነው ይያምናልኝ። ሁለተኛ ደግሞ የኦሮሞ ናሽናሊዝም ወይም የኦሮሞ ናሽናሊስቶችን መሰረታዊ ጥያቄዎች ካለመገንዘብና እንደ መስፈርት ማስቀመጥ ወደ ሪኮንሲሊየሽን የማይመራ አደገኛ መንገድ እንደሆነ አለመገንዘብ አድርገም ወስዋል። በጣም አሰግናለሁ። ከዚህ ጋር ታይዞ አንድ ላነሳ ፈልጌ የነበረውና ሰሚር አሁን የነካው ነገር ሰሴሽን አስ አ ፖለቲካል ክሌም ከሰልፍ ዲተርሚኔሽን ጋር ያለው ቁርኝትና በኢትዮጵያ ኮንቴክስት ታቡ ተደርጎ የሚታይበት የሆነ ፔጆራቲቭ ተደርጎ የሚታይበት እንደዚህ አይነት ክሌም ፖለቲካሊ ካልቸራሊ ኋላ ቀር ተደርጎ የሚታይበት ሁኔታ አለና ማያያዝ የፈለኩት አሁን ቅርብ ጊዜ ኦልሬዲ ካደጉና ከዲሞክራሲ ጋር በተያያዘ ራስን ከማስተዳደር ጋር በተያያዘ ችግር ያለባቸው ነገር ግን የኛ ማንነት in its proper sense affirm ሊደረግ የሚችለው ብቻችንን ስንሆን ብቻ ነው ብለው በተቀበል ጊዜ ሪፈረንደም ያካሄዱ ብዙ አገሮች አሉ። ለምሳሌ ስኮትላንድ አንድ ምሳሌ ነው። ካታላንስ ከዚህ በፊት ክዌክም ነበረ ይሄ ነገር እና በአብዛኛው ኢትዮጵያ ውስጥ እነዚህ አይነት ራዲካል የሆኑ ጥያቄዎች ባክወርድ እንደሆኑ በጣም ፔጆራቲቭ የሆነ ኮኖቴሽን አላቸው። and i think ይሄም በተወሰነ ደረጃ ለነጋገር የሚገበት የሚገባ ነገር ነው። ኬት ነው የሚመጣው ሶርሱ ምንድነው የነሰስቴን የሚያደርገው የሚለው ነገር በጊዜ የለንም ለዛ ወደ መጨረሻው ጥያቄ ሄዳለሁ። i think broadly የነሳነው ነገር ምንድነው እነዚህ ሁለት እርስ በርስ ኮምፒት የሚያደርጉ የሚወዳደሩ የሚጋጩ ናሽናሊዝሞች ለመቀጠል ሰስቴን ለማድረግ ሬሌቫንሳቸውን ሜንቴን ለማድረግ ይፈላለጋሉ የሚል ኢምፖርታንት የሆነ ፖይንት አስተላል። አንዱ ካለለ አንዱ ምናልባት ሬሌቫንትም ላይሆን ይችላል ላይኖርም ይችላል። ከዛ በተጨማሪ እነዚህ ነገሮች ዲስኮርሶች ናቸው ብለናል። ዲስኮርስ ምንድነው? ዲስኮርሶች ናቸው ስንል ምን ማለታችን ነው የሚለው ነገር አንስተናል። በምን አይነት መልኩ ዲስኮርስ ኡነትን ጀነሬት እንደሚያደርግ ለአንድ ግለሰብ ኖርማቲቭ የሆነ አንከር እንደሚያበጅለት አስተናል። እነዚህ ሁለት ናሽናሊዝሞች ካራክተራይዝ ለማድረግ ለመግለጽ የተጠቀምናቸው ዲስኮርስ ናቸው ስንል አንዱ ለአንዱ ይፈላለጋል ስንል ኮኮንስቲቲቭ ነው ምንም ያህል ሙቹዋሊ ኤክስክሉሲቭ ይመስልም ኮኮንስቲቲቭ ናቸው ስንል የዚህ ኢምፕሊኬሽን ለሶሉሽኑ ምንድነው? ስለሶሉሽን ስናወራ ቀደም ሰም የያነሳው ጥሩ ፖይንት አለ። ምንድነው ማድረግ ያለብን
የሚለው ነገር ጋር ስንሄድ ከዛ በፊት ምንድናቸው ችግሮች የሚለውን ነገር ፕሮፐርሊ ዲያግኖስ ማድረግ መቻል አለብን ያለው ነገር አለ። ዲያግኖስ ከማድረግ አንፃር ያነሳናቸው አሁን ያልኳቸው ነገሮች ናቸው። ወደ ምን አይነት ሶሉሽን ነው ይሄ የሚያመራ ላይክ መፍትሄ ሊሆን የሚችለው the way forward ምንድነው መሆን መቻል ያለበት? If that makes sense. ካንተ ልጀምር ዶክተር ሀሰን። ለመጀመር የምፈልገው የአሁኑ ኮታንኮት ኢትዮጵያን ናሽናሊዝም የበቀለበትና እንብርቱ አዲስ አበባ እና ሸዋ ነው እና አንዳንድ ጊዜ ኢትዮጵያ ብሔርተኞች የሚታያቸው ወይም ማየት የሚፈልጉት ወለጋ ያለውን ብሔርተኝነት ጫፍ ማርጂናል ወይ ባሌ ያለውን ወይም ደግሞ ሀረር የሸዋና የወሎ ኢንቴግሬሽኒስት የሆነው ለማየት የሚፈልጉ አይመስለኝም እና አይ ኢትዮጵያ ናሽናሊዝም ኮታንኮት ለምን ዳርኩት ቀደም ገልጫለሁ እና ትልቁ ችግር የኦሮሞ ናሽናሊዝም መነሻና እንብርቱ ሻዋ ቱላማ እዛው አዲስ አበባ የተወለደበትም ያደገውና የገዘፈውም እዛ መሆኑንና እነሱም የሚያንጸባርቁት ኢትዮጵያ ብሔርተኝነት መቀመጫው እንደተነሳባቸው አለማወቅ ይመስለኛል። እና ኢትዮጵያንም የመሰረተው አሁን የምናቃተን ኢትዮጵያን ስቴት መስራቹም የተመሰረተው የመሰረት ድንጋዩም የተጣለውም እዛው አሁን የተከስኩት ቦታ መሆኑንና የኢትዮጵያ ኢንቴግሬሽኒስት ቫልዩም ከኦሮሞ ባህል የመነጩ ከኦሮሞ ገዳ ባህል የመነጩ መሆኑን አለመቀበል ትልቁ ችግር መስለኛል። በምሳሌ ልግለጽ። ለምሳሌ ትግራይ በእምነት ብንመለከት ትግራይ በአብዛኛው ኦርቶዶክስ ክርስቲያን ነው። በጣም ሞኖሊቲክ ነው። በእምነት ብቻ ብንመለከተው ወደ አማራ በመጣ ደግሞ ስቲል ፕሪዶሚናንትሊ ኦርቶዶክስ ክርስቲያን በእምነትም ብትል ኦኩፔሽናል ብትል የኢትዮጵያ ህብረ ብሔራዊነት የሚንጸባረቀው በኦሮሞ ውስጥ ነው። ኢንተግሬሽንስት ቫልዩ ሱም የመነጩት በዚህ ነውና ይሄን አለመቀበል ይሄን ቤዚክ የሆነ ፋክት አለመቀበል ለችግራችን ዋነኛው ምንጭ ይመስለኛል። ይሄንን ከተቀበልን የኦሮሞ ብሔርተኝነት በቃ ወይ ለስልጣን የተስገበገቡ ጥቂት ሰዎች ወይንም ደግሞ ከኢትዮጵያ ሴንተር የራቁ ሰዎች እንትን ይዘውት የተነሱት ጥያቄ ሳይሆን ፈንዳመንታሊ ኮሩ ላይ የተነሳ ጥያቄ መሆኑን አለመገንዘብ ኢትዮጵያ ለሚያስፈልጋት ፖለቲካል ትራንስፎርሜሽን እንቅፋት የሆነ መስለኛልና ኢትዮጵያ ከራሷ ጋር ከራሷ ኦሮሞነት ጋር የታረቀች ጊዜ ኢትዮጵያ በጣም ሰላም ይኖራታል። በጣም በልማትም ሆነ በሌላ መንገድ መለምለም ይችላል። ከዚህ ከቤዚክ ማንነቷ ጋር ስትታረቅ ነው የሚል ሐሳብ አለኝ። ኦሮሞነቷን የተቀበለች ኢትዮጵያ ከራሷ ጋር ሰላም ትሆናለች። ዋናው ኮሩ መፍትሄ ያለው እዚህ ጋር ነው የሚል ሐሳብ ነው። ሽመልስ እንግዲህ ይጠራስ ነው መሰለኝ እና የመጨረሻ ከሆነ እንግዲህ የኦሮሞ በኢትዮጵያ ውስጥ ያለው ቦታ አይታወቅም።
ኩፍ ሆነ ቦታ የነበረው ያለው ህዝብ ነው። በዚህ የኦሮሞን ጥያቄ አንደርስታንድ ማድረግ አድሬስ ማድረግ አስፈላጊነቱ ምንም የማያጠያይቅ ነው። ብዙ ጊዜ ስለ ኦሮሞ በሚነገርበት ሰዓት አንደኛው አሁን ልክ ዶክተር ሀሰን እንዳለው ኦሮሞ የኢትዮጵያ ግንድ ነው የሚል ሀሳብ አለ። ምክንያቱም ካለው ስርጭት አንጻር ከቦታው አቀማመጥ የኢትዮጵያን ደግሞ ሞደርን መልክ በመቅረጽም አሁን ያለችበትን ቅርጽ እንድትይዝ በማድረግ የተጫወተው ሚና የታወቀ ነው። ያንን እያልኩኝ ሌላ ትንሽ ነገር ደግሞ የሚጨምረው በዛ ላይ ምንድን ነው፣ እንደዚህ አይነት ነገሮች ሌሎች ነገሮችንም ደግሞ እንዳይሸፍኑብን እንድንጠነቀቅ ነው። ማለት እኔ የኢትዮጵያ ፖለቲካ አንዳንዴ ሳየው የናይጄሪያን ባህሪ ይይዛል ብዬ አስባለሁ። ናይጄሪያ ከ250 ብሔረሰብ በላይ ያላት ሀገር ሆና እያለ የናይጄሪያን የሞራዊ ወይም የፖለቲካዊ ዲስኮርስ ትርክትን ሼፕ የሚያደርጉት ሶስቱ ብቻ ናቸው፣ የሀውሳ፣ የኢቦ እና የዮሮባዎች ናቸው። እና ኢትዮጵያ ውስጥ አንሬፕሬዘንትድ የሆኑ ያልተወከሉ ድምፆች አሉ። በዚህ ይሄ እንግዲህ የፖለቲከኞቹ ብቻ ቢሆን መልካም፣ ግን ኢንተሌክቹዋሎቹም ያን ኢሬይዝ ሲያደርጉት ልብረት ሌላ ይሆን ይችላል፣ ግን ሳይታሰብ ሬይዝድ የሆኑ ቮይስለስ እየሆኑ ያሉ ሌሎችም አይነት ድምፆች አሉ እና ለእነሱም ቦታ መድረክ እንስጣቸው። ብዙ ጊዜ አሁን ኢትዮጵያን እንግዲህ በመገንባት ስራ ብዙ ማህበረሰብ ኮንትሪቢዩት አሉ እና አሁን እኛ ያቃተን ነገር ምንድን ነው? በተለይ ደግሞ ፈንድመንታል የኢትዮጵያ ችግር ለዛ ላለን በጣም ሰፊ እና ውስብስብ ለሆነ ታሪክ ውበት ነው ዲቨርሲቲ የሚመጥን የፖለቲካል እና ኮንስቲቱሽናል ፍሬምወርክ መፍጠር አልቻልንም። በአሁኑ ሰዓት የምናየው ነገር ምንድን ነው? ድንበር መስራት ነው፣ ድልድይ ማፍረስ ነገር አለ እና አሁን ቅድም ዲስኮርሶችን እንኳን ስናይ ተጻራሪ ሆነው በሁለት ጠርዝ ተቀምጠው አንዱ አንዱን እየተመጋገበ ነው ያለው። እንዳልከው አንዱ አንዱን ይፈልገዋል፣ አለበለዚያ ኢሬሌቫንት ይሆናል ብለሃል። እና እኛ የሚያስፈልገን ትራንስሴንድ የሚያደርግ ከዚህ አልፎ መሄድ የሚችል ድንበር ከመስራት በተለይ ድንበር ማን ነው ድልድይ መስራት የሚያገናኝም ገመዶች የሚያጋምዱን ገመዶች ላይ መስራት አስፈላጊ ነው ብዬ አስባለሁ። ያ ትራንስደንታል የሆነ ድልድይ የመስራት ስራ ሪጀክት ማድረግ ደግሞ የሌለበት ነገር አለ። አሁን ስም ማንነቶች አሉ፣ የኦሮሞ ሊሆን ይችላል፣ የትግራይ ወይ የአማራ ወይም የሶማሌ ሊሆን ይችላል። እነኛን ሬኮግናይዝ የሚያደርግ በዚች ሀገር ውስጥ በታሪክ ውስጥ እንግዲህ በተለያየ የታሪክ ሁኔታዎች ውስጥ አልፍናል። በጦርነት፣ በፍቅር፣ በመጋባት ከአንድ ቦታ ወደ አንድ ቦታ በመሄድ የተፈጠሩ የታሪክ ገመዶች አሉ የተጋመድንበታል እና ያንንም ሬኮግናይዝ የሚያደርግ እንደገና ደግሞ በኢትዮጵያ ታሪክ ውስጥ የተፈጸሙ ኢንጀስቲስስ የታሪክ ኢንጀስቲስስ በደሎች፣ ጭቆናዎች፣ ማግለሎች አሉ አይደለም? እነኝን ሁሉ ይህንንም እየመረጠን አይደለም፣ እነኝን ሁሉ እያስታወስን በዚህ ላይ የተመሰረተ አንድነታችንና ከልዩነታችን የተቀዳ የፖለቲካል እና ኮንስቲቱሽናል ፍሬምወርክ መፍጠር አለብን። በአሁኑ ሰዓት ያንን አኮሞዴት የሚያደርግ ነገር አለ ብዬ አለ ለማለት ይከብደኛል። ምክንያቱም ቢኖር ኖሮ ይሄ ሁሉ ችግር አይመጣው ነበር፣ አሁን ምና የፖለቲካል ፕሮብለም አይመጣው ነበር። እና አይ ቲንክ ምንድን ነው ማድረግ ያለብን ከዚህ በኋላ ሊመጣ የሚችለው ነገር ምንድን ነው ዋት ኢዝ ለእኛም ሊያገለግል እንደ ሀገር እንግዲህ ኤንድ ጌሙ አንድ ሀገር መቀጠል ከሆነ በዛ በቂ የሚሆን ፍሬምወርኩ ምንድን ነው? ያንን ሬኮግናይዝ የሚያደርግ ፍሬምወርክ እንዴት ነው የምንፈጥረው ነው ብዬ ነው የማስበው። በጣም አመሰግናለሁ ሰሚር። ይሄ ዲስከሽን እንግዲህ ስፔሲፊክሊ ስለ ናሽናሊዝም ነው። ፕሮባብሊ ሌላ ኤሌፈንት ኢን ዘ ሩም አለ፣ እሱ ኔክስት ዊክ የምናወራው ነው። ይሄ ከኮንስቲቱሽናል ዲዛይኑ ጋር የተያያዘ ኮንስቲቱሽኑ ሲጀምርም ኢንክሉሲቭ አለመሆኑ፣ አካቴዶ ዲሞክራሲያዊ አለመሆኑ አቀራረጹና አጸዳደቁ ብቻ ሳይሆን ስራ ላይ የዋለበት ሁኔታ
የገዢ ፓርቲ አይዲዮሎጂ እንደዛ የሚመለከት ችግር ኔክስት ዊክ እናነሳለን። የዛሬው ዲስከሽን እንግዲህ ስለ ናሽናሊዝም ነው። ናሽናሊዝም የአገር ግንባታ ወይንም ደግሞ የፌደራል ስርዓቱን ግንባታ ኢንፎርም ከማድረግ አንፃር የነበረው ኮንትሪቢዩሽን ችግሩ ምንድነው ነው ውይይታችን የነበረው። ከነሳነው ችግሮች አንፃር ማድረግ ያለብን ነገር ምንድነው ባንተ እይታ? ኩዊክሊ ቴንክ ዩ አወል። እኔ ብዙ ነገሮች ይታዩኛል። አንደኛው ነገር ምንድነው ታሪካችን መካከለ ያለውን የታሪኩን ትርክት መካከለ ያለውን ንትርክ ላይ ብዙ ጊዜ ከመፍደት በእኔ አመለካከት የወደፊት ሁኔታ ፋንታ ማሳመር ላይ ብዙ ትኩረት ቢደረግ ጥሩ ነው ያስባል። የወደፊት ሁኔታ ፋንታ የሁለቱን ዲስኮርሶች ትርክቶች አስፒሬሽን ከግምት ውስጥ ያስገባ ኮንስቲቱሽናል ዲዛይን ተጨባጭ የሆነ ኮንክሪት የሆነ ዲዛይን ማቅረብ የሚያስፈልግ ይመስላል። እዚህ ጉዳይ ላይ እውነቱን ለመናገር ከሁለቱም ወገን ብዙ ክፍተቶች አይቻለሁ። ከኢትዮጵያ ናሽናሊስቱም ወገን ከዘውግ ብሔርተኝነት ተቀንቃኙም ወገን የኢትዮጵያ ናሽናሊስቶቹ ቅድም ስጀምር እንዳልኩት በአብዛኛው የአዋሃጅ ፖለቲካዊ ስርዓትን የመፍጠር ቴንደንሲ ብዙ ጊዜ ይስተዋልባቸዋል። አሁን ያለውን ማልቲናሽናል ፌዴሬሽን ሪጀክት ከማድረግ ጀምሮ ብዙ የኦሮሞ ናሽናሊስቶችን እና ሌሎችንም የዘውግ ብሔርተኛ ተቀንቃዮችን ስጋት ውስጥ ሊከት የሚችሉ ፖለቲካዊ ስርዓትን አድቮኬሲ ያደርጉ ይታያል። በአንጻሩ ደግሞ የዘውግ አቀንቃኞች በአብዛኛው የነሱን ዘውግ ወይንም ብሔር የሚጠቅም ስርዓት ላይ ከማተኮር በአብዛኛው ውጪ የኢትዮጵያ ናሽናሊስቶችን አብሮ የመኖር ህልማቸውን ሊያጠናክር የሚችል ተጨባጭ የሆነ ኮንስቲቱሽናል ዲዛይን የማቅረብ ችግር አለው። የሁለቱን አስፒሬሽኖች ሪዞልቭ ሊያደርጉ የሚችሉ ፖለቲካዊ ስርዓቶች ከተለያዩ ዓለም አቀፍ ተሞክሮች በመውሰድ ኮንክሪት የሆነ ሶሉሽን ላይ ለመድረስ ጥረት ማድረግ ያለብን ይመስለኛል። እነዚህን ነገሮች ሶልቭ ማድረግ ታሪክ ላይ ያለውን ተቃርኖ ብዙ ኤምፋሳይዝ እንዳናደርገው ይረዳናል። ቅድም እንዳልኩት ያሁኑና የወደፊቱ ጣፋንታችን ጥያቄው ሲገባብን ነው ወደ ታሪክ ተመልሰን ታሪክን መጎልጎል የምንጀምረው። የዛን ጊዜ ሁለቱም ግሩፖች አባቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው የቆዩባትን አገር ያፈርሱ ነው የሚል ዲስኮርስ ከዚህ ይወጣል። ከዚህ በኋላ ደግሞ እስካሁን ድረስ ያሳለፍነውን በደልና ጭቆና ሊቀጥሩብን ይፈልጋሉ አሁንም እነዚህ የድሮ ስርዓት ዝራዦች የሚል ዲስኮርስ ተመልሶ ይመጣል። ስለዚህ ያሁኑና የወደፊቱን የሚያስተርቅ ፖለቲካዊ ስርዓትን ላይ መወያየት አንደኛው በጣም ኢምፖርታንት ጉዳይ ይመስል። ሁለተኛው ነገር ይሄንን ፖለቲካዊ ስርዓት ቢጋሩን በመቀየስ ረገድ ከሁለቱም ወገን ያሉ ሁሉም አይነት አስተላለፎች መካተት አለባቸው ይያመሉ። አንዳንድ ግን ትልቅ የማየው ስህተት ምንድነው? ከኢትዮጵያ ናሽናሊስት ወገን ያሉት ለምሳሌ ተገንጣይ የሚሏቸው ወይም ደግሞ ጠርዘኛ የሚሏቸውን ኦሮሞ ናሽናሊስቶች ማካተትን ይሰጋሉ። ኢትዮጵያዊነትን መቀበል የመጀመሪያው መስፈርት ነው ብለው በማወጅ in their own terms እንዲደራደሩላቸው ይፈልጋሉ የኦሮሞ ናሽናሊስት። ይሄ ከመጀመሪያው ራሱ የተሳሳተ አካሄድ ነው ብያምናለሁ። እኔ እንደውም ለምንድነው ከዚህ አልፌ አርዘኛ ፖለቲካ ፔዮፍ ያደርጋል? አርዘኛ ፖለቲካ ህዝቡን ለመያዝ ትልቅ ሚና ይጫወታል። በኢትዮጵያ 26 ዓመት ታሪክ ውስጥ ህዝቡን ማነቃነቅ የቻሉት የተደራጁ ኃይሎች አርዘኛ ኃይሎች ናቸው። ከጫፍና ጫፍ ያሉ ኃይሎች ናቸው። ማዕከል ላይ ያሉ ኃይሎች አሉ። ከኦሮሞ ከኢትዮጵያ ናሽናሊስት ጋር ባንድ በኩል ኦነግ ነው፣ በሌላ በኩል ቅንጅት ነው። በከፍተኛ ሁኔታ ህዝብ ማነቃነቅ የቻሉ ኃይሎች ናቸው እንደዚህ ኃይሎች። ስለዚህ መስፈርት ስታስቀምጥና
ከሞዴሬቶቹ ጋር ነው መደራደረው ስትል ምን እየፈጠርከን ያለው ህዝቡን ጥለውልህ ወደ አንተ እንዲመጡ እየፈለክን ያለው ማለት ህዝቡን ጥለው ወደ አንተ እንዲመጡ ቢሆን እንኳን እሺ ቢሉ እንኳን ጥቅም የለውም ላንተ ወደፊት ኢትዮጵያን ባጠቃላይ ወደ ፒስፉል ትራንዚሽን ወደ ኮንፍሊክት ትራንስፎርሜሽን የሚያመራው አካሄድ ይሄ አካሄድ አይደለም ስለዚህ አርዘኛ ፖለቲከኞችን አርዘኛ ፖለቲካቸውን መገንዘብ አንደርስታንድ ማድረግ ያስፈልጋል መቀበል ማለት ሌላ ጉዳይ ነው ለምን ይሄንን ፖለቲካ እንደሚያራምዱ መቀበል ያስፈልጋል ስለዚህ በሁለቱ ፖለቲከኞች በሁለቱ ናሽናሊስቶች መካከል የሚደረገው ድርድር እኔ ለማስበው በአንድ ጊዜ ራዲካሊ የሚቀየራል ማልቲ ስቴጅ እና ግራጁዋል ነው ማለት ነው በጣም በጥቂቱ ነው ወደ መሐከል ለምጣት የሚቻለው እንጂ ራዲካሊ ወደ መሐከል ሊመጣ የሚችል ተስፈኝነት ነው በያስባለሁ ከሆነም ደግሞ አርዛኛ ያሉት ፖለቲከኞች ወደ መሐከል ከመጡ አደጋ አለው በያስባለሁ ምክንያቱም ህዝቡን ጥለው ነው የሚመጡት ህዝቡን ጥለው የሚመጡበት የድርድር ሂደት ሰዎችን ብቻ የሚወክል ነው እንጂ ህዝቡን የሚወክል አይደለም በያስባለሁ ስለዚህ በጣም ኦፕቲሚስት መሆን የለብንም የሚደረገው የኔጎሺየሽን ስራ ማልቲ ስቴጅ እና ግራጁዋል በጣም ጥቂት ስቴፖችን ብቻ ጊዜ ወደ ጊዜ እየተከተለና ሁሉም የሚሳተፉበት መሆን አለበት ብዬ አስባለሁ። ከዛ ውጪ የዲስኮርስ ምን ቆይታል ረጅም ጊዜ አይ ቲንክ ኤሊቶች የፖለቲካ በሁለቱም ወገን ያሉ ኤሊቶች እና ልሂቃን የዲስኮርስን ባህሪ ጠንቅቀው መገንዘብ ያለባቸው ይመስላል። ሰዎችን ወደ ትክክለኛው እውነታ ለማምጣት ብዙ ጥረት ባያደርጉ የሚል ፍላጎት አለኝ እኔ ፐርሰናሊ አዚፍ የተረጋገጠ ነባራዊ ታሪክ እንዳለ ሁሉ አዚፍ ሁላችንም ዲስከቨር ልናደርገው የምንችል ፓስት እንዳለ ሁሉ ኦኬ አዚፍ ከኛ ሰብጀክቲቭ አቲቲዩድ ውጪ ሆነ እውቀት ያለ ይመስል ኑ ወደኛ ኑ ይሄን አስተምራችሁ ወደ ትክክለኛው መንገድ እንምራችሁ የሚል አሰምሽን ወደ ዲስካርድ ማድረግ ያለብን ይመስለኛል ሰዎችን ፎር ዋት ዴይ አር እና ፎር ዋት ዴይ ቲንክ መቀበል ያለብን ይመስለኛል ስለ ኢትዮጵያ ያለው ትርክት በጣም ብዙ አይነት ነው በውይይት ልንፈታው የምንችለውም አይመስለኝም በእውቀት ብዛት ልንፈታው የምንችለውም አይመስለኝም ስለ ሰዎች ያለን ግንዛቤ በዚህ መንገድ አርቀ ነው ሰዎችን ዓለምን የሚገነዘቡበት ዲስኮርስ የሚባል መነጽር እንዳለ ተቀብለን ፕራክቲካል የሆነ ኔጎሺየሽን ማድረግ ያለብን ነው የሚመስለው እንጂ ታሪክን ለማስተማር ሚኒሊክ ወራሪ ነው ወይስ ጀግና ነው ብለን ስንወያይ በፍጹም ልንፈታው የምንችለው ዲስኮርስ አይደለም ለረጅም ጊዜ መንግስት አሁን ያለው መንግስትም ሞክሮ ስኪዞፍሬኒክ የሆነ ናሽናሊዝም ተከትሎ ነው ለመሄድ የተገደደው። በአንድ በኩል የአኖርሌን ዲስኮርስ፣ በሌላ በኩል የአድዋን ዲስኮርስ። ሁለቱም ዲስኮርሶች ስለ አንድ ሰው ነው ቤዚክሊ የሚያወሩት፣ ግን ሁለቱ ዲስኮርሶች መርጅ አድርገው ኮሄረንት የሆነ ናሬቲቭ መፍጠር ስለማይቻል ሁለቱን ፓራሌሊ እያስኬደ ያለ ጥናት ነው የምናየው። በጣም ከባድ መሆኑን የምንገነዘብበት አንደኛው መገለጫ ነው ሁለቱ የማስታረቅ ትግል ማለት ነው። ስለዚህ conflict over history na conflict over discourse futile no ብዙ የሚረዳ አይመስለኝ። ስለዚህ ተጨባጭውንና የወደፊቱን ግን የወደፊቱን ስል የአንደኛው የሌላኛውን ስጋትና ፍላጎት አንደኛው የሌላኛውን aspiration እና ህልም በሚገባ ትኩረት ውስጥ ያስገባ ፖለቲካዊ አደረጃጀት ላይ ነው I think no way I think ያለብን የሚመስለኝ። በመጨረሻ ደረጃ መጥቀስ የምፈልገው ነገር ኢንትራናሽናሊስት ዲስኮርስ ዳያሎግም ያስፈልጋል። within the Oromo nationalist discourse within the Ethiopian nationalist discourse ብዙ አይነት አመለካከቶች ስላሉ ስፖይለሮች ይመጣሉ። በውስጣችን ያለውን mess organize ማድረግ ካልቻልን ሁለት ናሽናሊስት ግሩፖች የሚያርጉት ውይይት ብዙ ስፖይለሮች ከቦት የሚያዩት ሁለት ግሩፖች ወደ ድርድር ወደ መሐል ሲመጡ
no እነዚህ ሴልአውትስ ናቸው ህዝባችንን ሊሸጡ እየፈለጉ ነው የሚል ጠርዘኛ ፖለቲካ ይነሳና ድርድሩን ያፈርሰዋል በኢትዮጵያ ናሽናሊስቶች በኢትዮጵያ ናሽናሊስቶች ማስተውያለሁ እንግቅርብ ጊዜ ወዲህ እንደዚህ አይነት አካሄዶች ይሄ እንዳይመጣ ትልቁ መጫወት ያለብን ነገር ምንድነው within the Oromo camp nationalist camp within the Ethiopian nationalist camp በኤሊቶች መካከል የመናበብ ደረጃ ላይ እንደደረስ ጥልቅ የሆነ ውይይት ማድረግ ያስፈልጋል more unified የሆነ discourse እንዲመጣ of course unified የሆነ discourse ማጥፋት አይቻልም nationalism ሁልጊዜ በባህሪው messy ነው ሰዎችን ማጠቃላይ በአንድ discourse ማቀፍ አትችልም ተፈሪ understand that again some sort of organized discourse እንዲመጣ some sort of coherent የሆነ የመደራደሪያ discourse ቢያንስ በወደፊቱ ጉዳይ ላይ እንዲመጣ international discourse ማድረግ ያስፈልጋል ስለዚህ በአንድ በኩል within the nationalist camp ውይይት ይደረጋል በሌላ በኩል internationalist dialogue በጣም multi stage እና gradual በሆነ መንገድ ይደረጋል በመጨረሻ ደረጃ ታሪካዊ የሆኑ ጉዳዮች ሙሉ ለሙሉ አምኖ ተቀብሎ ልዩነታችንን የወደፊቱ ግሉን የሚያካትት ስርዓት እንዲፈጠር ሲሪየስ የሆነ ሌሎች ሀገሮችን ተሞክሮ ከግምት ያስገባ ኔጎሺዬሽን ያስፈልጋል ብያምናለሁ። እንጂ በጣም አመሰግናለሁ ሰሚር በጣም ሁላችሁም ጥልቀት ያላችሁ ስፋት ያላችሁ ነጥቦችን አንስታችኋል። አይ ቲንክ ይሄ አንድ ሃይላይት የሚያደርጉ ብዙ ነገር ሃይላይት ያደርጋል አንድ ሃይላይት የሚያደርጉ ነገር ቢኖር ከናሽናሊዝም ጋር በተያያዘ የሚነሱ የፖለቲካዊም ሆኑ ኢንተሌክቹዋል ዲስከሽንስ ምን ያህል ሜሲ እንደሆነ እርስ በርስ የሚጣረስ በት አት ዘ ሴም ታይም ስለ አንድ ነገር ያወራ እርስ በርሱ የሚከራከር የማይግባባ አንድ ቦታ ላይ ሲቆም አንድ ይመስል ነገር ግን ውስጡ ብዙ አይነት ፎልት ላይ ሰርኩሌት የሚያደርጉ ያንን ህብረተሰብ የሚከፋፍሉበት አይነት ዲስኮርስ ነው እና ይህንን ኮምፕሌክሲቲ በተቻለ መጠን ኢንጌጅ ማድረግ ወሳኝ ነው። ኮምፕሌክሲቲ ኢንጌጅ ማድረግ ሁሉ ጊዜ ሁሉ ሰው ማድረግ የሚፈልገው ነገር አይደለም። ለአብዛኛው ሰው ቀለል ያለው ነገር እና ኢዝሊ ሰዎች ሊገባቸው የሚችል ነገር ገብቷቸው የሚተገብሩት ነገር ፕሪፈር ያደርጋሉ ሰዎች። ስለዚህ አይ ቲንክ የዚ ኮንቨርሴሽን አንዱ ትልቁ አውትካም ቢየን የሚወስደው ዳያሎግ የሚለው ነው። ሁለተኛው አንዳንድ ብንነጋገርባቸው የሆነ አልቲሜት የሚባል እውነት ላይ የማንደርስባቸው ነገሮች አሉ። ብዙ ጊዜ ደግሞ እነዛ ክርክሮች መነሻቸው ራሱ መሰረታዊ የሆነ ችግር ያለበት ነው። ባይነሪ የሆነ እነዛ ነጥቦች ላይ በመከራከር ጊዜ ከመጨረስ practically ሆኖ ስቴፖችን መውሰድ at the level of institution at the level of groups እነዚህን ዲስከሽኖች ማድረግ ወደፊት የምንሄድ እነዚህ ያነሳናቸውን ኮር የሆኑ ጥያቄዎችን ለምንድነው የሚችሉ ሀሳቦች ላይ መወያየት ነው የሚል ነው። አይ ሆፕ በተወሰነ ደረጃ አንዳንድ ነገሮችን ክላሪፋይ ለማድረግ ሞክረናል። እንደዛውም ፕሮባብሊ አንዳንድ ነገሮችን ኮምፕሊኬት ያደረግን ይመስለኛል። ግራ አይደለም ነገሮች ኮምፕሊኬት ሆኑብን ማለት እንደምናስበው ቀላል አይደሉም። ውስብስብ የሆነ ነገር ነው። ይሄንን ውስብስብ የሆነ ነገር ዝም ብለን ቀላል ነው ብለን ሁለት ሶስት አማራጮች ብቻ እንዳሉት አድርገን የምንወስድ ከሆነ ችግር ነው እሱ። ስለዚህ ኮምፕሌክስ መሆኑ ማየታችን ራሱ አይ ቲንክ አንድ ዋጋ ያለው ግንዛቤ ይመስለኛል። እንግዶቼን ሰሚር ከቶሮንቶ፣ ሽመልስ ከኒውዮርክ፣ ሐሰን ከሚኒሶታ እጅግ በጣም አመሰግናለሁ ለሰጣችሁን በጣም ጥልቅና ኢንፎርማቲቭ የሆነ ሪፍሌክሽንስ። እንደዚሁም ተመልካቾቻችን እየተከታተላችሁን ያላችሁ ለረጅም ጊዜ አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። እንዳልኩት የሚቀጥለው ሳምንት ሁለተኛው ከዚህ ህብረ ብሔራዊ የፌደራል ስርዓት ከመገንባት አንፃር የሚነሳ የሚባል ትልቁም ችግር ከፓርቲ ጋር በተያያዘ ከፓርቲ አይዲዮሎጂ ጋር ከህገ መንግስቱ ዲዛይን ጋር እዚህ ጋር እንደ መፍትሄ ሊታዩ ይገባል ተብሎ የተነሱ ነገሮች ዳይሬክትሊ እናነሳለን። ጆይን አርጉን።
ለጊዜያችሁ ሁላችሁንም በጣም አመሰግናለሁ። ቴንክ ዩ።